ዶክተር ሲበ ቪዲዮ እኒ እንትና ሲበ ቪዲዮ እኒ በሉ እኔ እቀጣለሁ። ቪዲዮ ከከፈቱ እቀጣለሁ። ንገራችሁ ለምን መሰላችሁ? ከጀርባ ምዕራባውያን አሉ። አትችሉም። አንዳንዶቻችሁ ፎቶ እጄ ላይ መጥቷል። በነገራችን ላይ ወቁ ተነግሬያችኋለሁ። በውስጥ ያልተጠመቀ ልክ ለምሳሌ ህዝብ ብለህ አረማዊ እንደምትለው ያልተጠመቁ አረማውያን ጋላት ይባላል። አንተ ከፈለግ እዛ ለፖለቲካ የምትሳደቡ ሰዎች ካላችሁ እዛ ተሳደቡ። ቤተክርስቲያን ግን ስድብ አላስቀመጠችም። ማንን ንቃ አታውቅም፣ ንቀትም የለባትም። እና በአንድምታ ትርጓሜ ላይ ብታገኙት ምንን ለማለት ነው? ጭፍራ ወታደር ማለት ደግሞ ወታደር ጭፍራ ጠላት ምንድን የሚያደርገው ቢኒ የሚታወቅ ነው። ስለዚህ ምን ይላል? ጋላት ደፈሯት። ምን ማለት ነው? ጭፍሮች ወታደሮች በጦርነት ድል ሲነሱ ያገኙትን ሴት ይደፍራሉ። ያንን ነው የሚገልጸው። ኦሮሞነት አይደለም ይሄ። ማንኛውም ጭፍራ ወታደር ድል ሲነሳ ያደርገዋል። እንደ ጦርነት ሲመጣ ማንን ይምራል? እንደምታውቀው ቢኒ በጦርነት ወቅት ህፃናትና ሴቶች ከማን የበለጠ ይጎዳሉ? ኦቪየስ ነው። ወታደሮች ምን ያደርጋሉ? ሴቶችን ሲያገኙ ይደፍሯቸዋል። ስለዚህ ምን ይላል እዛ መጽሐፍ ስታነበው? እንደ ጋላት እንደ ሻንቅላት ደፈሯት ይላል። ምን ማለት ነው? ጭፍራ ወታደር ይደፍራል። አጋጣሚውን አግኝቶ የሚያደርጉ አሉ ነው። ምንድን ነው ነውሩ? የሆነ ብሔር አታክ እንደምታደርግ አስመስሎ ለማቅረብ ለምን አስፈለገ? አንድ ፖለቲከኛ፣ አንድ አሸባሪ፣ አንድ ሰው ተነስቶ ጃስ ስላላችሁ የራሳችሁን ታሪክ ባታጠፉ፣ የራሳችሁን ክብር ባታዋርዱ፣ የራሳችሁን ነገር፣ የራሳችሁን በረከት ባያሸጧችሁ። ፖለቲካ የምስር ወጥ ነው እና ለፖለቲካ ብለው ባያሸጧችሁ እጅግ በጣም ደስ ስለሚለኝ እባካችሁ ተጠንቀቁ ለማለት ነው። እግዚአብሔር ይስጥልኝ። ክብርት ንጽሕት የሆነች የእመቤታችንን የድንግል ማርያም የመድኃኒዓለም ኢየሱስ ክርስቶስን እናት ክብሯን የሚናገር ልደቷን የሚናገር መጽሐፍ በአስራሁለቱ ነገደ እስራኤል። ያው የሚገርም የእናቷ ስም ኢያቄም የሚባል የለም። የእንትኑ ኦርቶዶክስ ራሷን የፈጠረችው በውጭ አይታወቅም ያለው እንትና ማነው? አሰግድ ማነው? አሰግድ አለም ይሄ ትዝታው ምን እንደሚታውቃል። እዚህ ጋር ጆዋኪም ይታያል። እዚህ ጋር ጆዋኪም ይላል። ለነገሩ ምን እናደርጋለን? ከትዝታው ጋር መነጋገርም ራሱ መታመም ነው። አይሆንም። ለምን እንደዚህ አይነት ወሬዎችን እና እንደዚህ አይነት ውይይቶችን ጭምር ለመነጋገር ራሱ በጣም ዝግጁ የሆነ ሰውና በጣም ከበሰለ ሰው ጋር መነጋገር ያለብህ እንጂ እንደዚህ መራብ ማውራት የለብህ። በእውነት አይመጠንም ሲጀመርም። ግን በጣም የሚገርመ መጽሐፍቶቹ ስታያቸው ኢያቄም ነው የሚል ይሄ ጆዋኪም ይላል። ባለፈው ዕለት ምን አለ? አይታወቁም እኮ በውጭ መጽሐፍቶች የእመቤታችን እናት ሐና አባቷ ኢያቄም የሚል የለም። ዝም ብሎ ፈጠራ ነው። ይኸው ተመልከት፣ እንደው እግዚአብሔር ያሳይ እዚህ ጋር ኤንድ ሂስ ዋይፍ የማን የጆዋቄም የኢያቄም ሚስት ማን ናት ይላል። ስሟን ዋይፍ አና ሐና ነው የሚለው። ዝም ብሎ የምትቀደድ ይመስላል የኛ ቤት ዝም ብላ የምታወራ የግድ እነሱ እንዲገባቸው እንደዚህ ማሳየት አለብን እንደ ይህንን ጊዜ መጽሐፍ ማሳየት አለብን እንደ እኛ እኮ ይህን እኮ አንድምታ እኮ አምነን ተቀብለናል እኮ በቃ እኛ ገፋ ብሎ ከመጣ ግን ወደዚህ ጠጋ በሉ በርታ በሉ የበሰልና ወፍራም መረጃ ማቅረብን እንልመድ ሁሌ ከአንድ አቅጣጫ ከመምህር ብቻ ጠብቁ እናንተም በቃ መበርበርን ሙሉ ሆኖ መገኘት ያስፈልጋል። ቢኒ ይሄ ዘመን ዘርማን ዘር ኦርቶዶክስም ለምትመካበት ብቻ አይደለም፣ አስረጃ ያስፈልገዋል፣ ማስረጃ ያስፈልገዋል። እዚህ መጽሐፍ ላይ አንብቡ ብቻ ሳይሆን ከፍታችሁ ጭምር ማንበብ አለባችሁ። የሚገርም እዚህ መጽሐፍ ላይ በጣም የሚደንቀው ርዕሳችን አይደለም እንጂ ምን እንደጠቀሰ ታውቃለህ? እዚህ ጋር ጦቢት መጽሐፈ ጦቢትን ከሰማንያ ያሉ ጦቢት ሁለት አስር ጠቅሶ ያበራል እዚህ ጋር። ይሄ መጽሐፍ በሐዋርያት ባይታወቅ ኖሮ መጽሐፈ ጦቢት ከየት መጣ? ይህን እኮ የጻፈ እኮ ሐዋርያው እኮ ጀምስ ነው፣ ያዕቆብ እኮ ነው። ዘ ፕሮቶ ኢቫንጀሊዝም ኦፍ ጀምስ ነው የሚለው። የአባቷ ስም ኢያቄም፣ የኢያቄም ሚስትን ሚስቱ ሐና እንደምትባል ያበራው እኮ እሱ ነው። ከመጽሐፈ ጦቢት ከየት አመጣው? ያዕቆብ ሐዋርያው ከየት አመጣው? መጽሐፈ ጦቢት በሐዋርያ ዘመን የማይታወቅ ከሆነ ከየት አመጣው? ይሄን እንድታረጉ እንድታዩ ያረጋግጣል። ባለፈው ዕለትም ስናነብ ትዝ ይላችሁ እንደሆነ
ملاكو رايل متو دنجل هوي مدراهي بستي يتمقب شاد اللم كسماية السماية بس السماية بستنا ونجي إلى الارلا ملاكو رايل متو عند مقبات ايه وبيقر مزيقر الله الله and behold an angel of the Lord stood by إلى يكزير ملاكو ما لحانا اندزيالات سأروتي سمتو اللي شال لمنيت سمتو اللي شال ليش تول جال ليش لبيت مقرسم تاقل اقلو ايه اندزي الله ارقا even but ami garma sidisto rasion mebitach mindaregi chimta tsqwal diga and the child grew strong day by day la lehsanwam qas beqas yetenekerech yaddegech metachil mariamen ukon and when she was 6 months old isn't amet yallech ye sidisto rsan yallech taamara mariam yedeneka asawrtam bete meqdes norich milon isso yedeneka ye sidisto ram malel kefelak واتاو انجدي من مارا غانشل حواريو يكوب نصافو واتاو ايه كمرارا يباسم مال ارغتوان ايه كوب يا عارات متو بيگرم بي يصافو با عارات متو نوت بيگرمو با عارات متو بازي بكالا لور لمكو با عارات متو عمت يصاف يتا يالزيغا اندو ارمنا عارات متو متو عمسا يمجم مرا متو فقل زمن كوني የመጀመሪያው መቶ ክፍለ መጽሐፉ ራሱ የመጀመሪያው መቶ ክፍለ ዘመን መጽሐፍ ፕሮቶ ኢቫንጀሊስ ኦፍ ጆ የመቤታችንን ልደቷን ያባቷ ስም ያቄም ያናቷ ስም ሃና መሆኑን ቤተ መቅደስ እንዳደረገች በስድስት ወር ጻን እንዳደረገች ኢቭን ድክ ድክ ብላ እንደሄደች ሶስት አመት ሲሞላ ቤተ መቅደስ እንዳስገባ ጨምር አለ አለን ايه هو تشارج فازر سنو منهم ليلا نغير ادلهم يالو نعمتاللاچو سيكا ذا كومبليت تشارج فازر سلاللاچو يمصاف قدوسان اتشين كن بدن بيازواتاون انيا ودا راساچي سنملس منچ لمت اتاقاقسو اندتاقوت بيي نو زمبرن بيچ ازيغال لكمل لتقس بيي نو تشكاتينا متلوان اوردوال بلاي ستور لا يالا بلاي ستور لا سيتغبو كاتينا ميلال اتشي كاتينا سي اي T-E-N-A. Back. Aho minna mamari ti nyon no. Ye mahti sungi lar le? Miraf sind. Arat. Kotar sind jamri ta mar no. And. Back alak. Kaza kutro chun. Kutra amsa indiz ya. Sili hi kutra amsa ta malakata. Sitna kwaad kutra an raswan. Ihim ba ta malakata yitra gomona abbat. Tak sun cha mara abrarar. Kalil le? Kazi versi gari mi gana yutuk suchin abrarar la chua. Kutra sim minta le. ይህን በተመለከተ አንድ አባት የሚተናገሩ ንግግር ከሌለ ይህን ገጸ ነዋ ቢተረጎም አባት ካለ ይተረጎማል። ካለበለዚያ ከዚህ ከቁጥር ስምንት ጋር የሚገናኙ ጥቅሶችን ጭምር እዚህ ጋር ያስቀምጥላቸው። ግልጽ ነው አለ ሀሳቡ። ካለ ደግሞ ያብራራል። ለምሳሌ ቁጥር 15ን 4:15ን ዮሐንስ አፈወርቅ ደግሞ ተርጉሞታል። ይኸው ጆን ክርስቶስ ይላቸው። ምኗን? ማቴዎስ 4:15 አለቅ። ክሊክ ስታደረጉት ራሱ ይዘረግፈዋል። እችም በዚህ መንገድ ኤዋት ለወደፊቱ ቺካቴና በጣም ጥሩ ቅመም ሆና ታገለግለናለች። በተረፈ ሌሎቹን እንደ በቀላሉ ስለሚገኙ ብዙም እንትንም ያስፈልግ አይደለም አለ። የቴዎሎጂካል ቃላት ቴዎሎጂ የምትማሩ ልጆች ደግሞ ካላችሁ ደግሞ ቴዎሎጂካል ዲክሽነሪ ደግሞ አለ። ይሄው ቴዎሎጂካል ዲክሽነሪ የቴዎሎጂ ቃላት ትርጓሚዎች ይሄው አለ። በቴዎሎጂ ይሄ ቃል ምን ማለት ነው ለሚለው አትከብድ ማች ይሄ ቴዎሎጂካል ዲክሽነሪ የቴዎሎጂ ቃላቶች እንዴት እንደሚፈቱ ጭምር ያለበት ማለት እያንዳንዱ ቃላት ከኤ ጀምራ ላይ ያብራራል። ለምሳሌ ኢዩቸሪስት ሚለው ምንድናል ተን ቁርባን ነው አይደል? ኛምን ስናገር ቁርባን ማለታችን ይሄን ጭምር ያብራራዋል። ኤቪደንስ ማለት ምን ማለት ነው? በቴዎሎጂ ራሱ ኤቪደንስ ማለት ይሄ የእንትና ነው የማስተዋቂያ ተመልከቷል። ኤቪደንሱ ሲ ኤቪደንስ ኦፍ ክርስቲያን ያብራራል። እያንዳንዱን ቃላቶች ያብራራላችሁ የቴዎሎጂ ዲክሽነሪ ካፈልጋችሁም እዚህ ጋር አለላችሁ።
አይ ቲንክ ጥሩ ነገር ያዛችሁት ይመስለኛል። በጣም ይገርም ቢኒ የማርቲን ሉተር ራሱ መጻፍ ምንድነው? ማርቲን ሉተር ምን ብሎ እንደሚያምነው ግን በረግ ያቆታል። ግን ማርቲን ምን ብሎ እንደሚያምን ማርቲን ሉተር እንኳን ከነሱ ከኛ ጋር ያለው ራሱ ትርስ ያቆታል። ማርቲን ሉተር ምን ብሎ ያምን ነበር? የክርስቶስ ጣላቶች የክርስቶስ መስቀል ጣላቶች ብሎ ይጻፈዋል ማርቲን ሉተር። ስለዚህ አሁን ያለው ፕሮቴስታንቶች እንኳን ኦርቶዶክስን ማርቲን ሉተርን ይመስላሉ? እንኳን ኦርቶዶክስን ስሞል ካቴቲዝም አለው ላርጅ ካቴቲዝም አለው ማርቲን ሉተር። የብዙ ጊዜ ዲቤት ለሚያደርጉ ሰዎች ማርቲን ሉተር የሚያምኑን እምነት ጭምር እንደዛ ማርቲን ማወቅ ትችላላችሁ። የኔ አፕ ስልክ እንደዚህ ሞላው ማለት ነው። በቃ በዚህ እነዚህ መጻፍቶች በደንብ አርጋችሁ ያንዳንዷ በቃ ምንም ሚባክን ክፍት ቦታ ዝም ብላችሁ የኳስ ጫዋታ ምናምን አልባሌ ቪዲዮ አትሙሉት። በቃ አሁን እንደዚህ ስልክ ያዛችሁ መንገድ ላይ ስትሄዱ የትኛው ቦታ ስትሄድ አንድ መምህር አይቸገርም መክፈት ነው። በቃ በቃ ይከፍተዋል፣ ቃላቶቹን ይዘረዝርለታል፣ ይተነትንለታል። በቃ ራስን ማብቃት አብዴት ማድረግ በሁለት ወገን መሳል ጥሩ ነው። እችን በጣም እንትን ካቀረብኩኝ አንድ ጥቂት ነገር ስለ ክርስቶስ ጾም ላንሳና ላጠቃለን። ስለዚህ ይሄ አብይ ጾም በተመለከተ የቀድሞ አባቶች የተረጎሙ ትርጓሜ ምን ይመስላል ለሚለው ምን ታደርጋላችሁ ማለት ነው። ካቴና ትገቡና በቃ እንትን ላይ ያለ በነገራችን ላይ ፕሌይ ስቶር ላይ ያለ ሺ ቢኒዬ ለምትፈልጉ ሰዎች ፕሌስቶር ላይ እንደዚህ ፕሌስቶር ላይ ትገቡና እንደው ድንገት ግራ ከገባችሁ ጾማን በተመለከተ ትምርታችን እያንዳንዱ ትርጓሜ ካቴና ትላላችሁ። እኔ ድንገት ስላወረድኩት ይመጣል። ይሄው ካቴና ይለ ራሱ ቀይናት የመስቀል ምልክት አላት። እቺን ኦፕን እኔ ስላለኝ ነው። ባይኖራችሁ ኖሮ ግን ኢንስታል ማለት ነው። አለቀ ካቴና ነው። በቃ አለቀ። ራሱ ያወርድ ካቴና ላይ ጽፉ ባይብል ኤንድ ኮሚኒቲ ይለ ራሱ ከዛ ኦፕን ማለት ነው። ስክሪፕቱ ይመጣል። ይሄን ካነሳን ለምን ጌታ 40 እና 40 40 ቀን 40 ሌት ጾመ? ይሄን አብራራት ትንሽ የተወሰነ ለምንድን ነው 40 ሌት እና 40 ቀን ማልታ 40 ሌት ጾሙ? አንደኛ ሰራዬ ሕግ ነውና፣ ሕግን የሰራው ማን ነው? ክርስቶስ ነውና። አንደኛ ይሄ ነው። ሁለተኛ ጾምን መጀመሪያ ሕግ አደረገ፣ ስራውን በጾም ጀመረ። ስለዚህ እኛ በምን እንጀምር ስራችንን? በጾም እንድንጀምር። አንድም መብል የኃጣው መሰረት እንደሆነች ጾምም የትሩፋት ምንድናት መሰረት ናት። እንደምታውቁት በልተን ነው ከገነት የወጣ ነው አይደል? ዕፀ በለስ በልተን ነው በመብላት ነው የወጣ ነው። ስለዚህ መብላት የኃጢአት መሰረት ሆነ፣ መጾም ደግሞ የትሩፋት ምንድን ነው መሰረት ነው። እስመ ጾም እማ ለጸሎት ወነቃ ለአንብ ወህታ ለአርምሞ ወጥንተ ኩሉ ገድል ሰናይ እንዳለ ማሪሳቅ። ጾም ለጸሎት እናቷ ናት። ወነቃ ለአንብ የእንባ ሁሉ ምንጭ ናት። ወህታ ለአርሞ የዝምታ እህት ናት። የጾም ሰው እኮ ብዙ አያወራም ቢኒ። ሲርበው ማን ያወራ? ባካ አታስደርቀኝ ርቦኛ ይላል። ሲጾም አንድ ሰው ብዙ አያወራ። የአርሞ የዝምታ እህት ናት። ሲጠግብ እኮ ነው ብዙ የሚያወራው። ስለዚህ መናፍቃን ብዙ ሲያወሩ ስታዩት ምን አለ ማለት ነው? ጥጋብ መጥፎ ነው፣ ብዙ ያናግራል። እና ወእህታ ለአርሙ ይላል። የእርማ የዝምታ እህቷ ምንድናት? ጾም። እሺ፣ አንድም ዲያብሎስ አዳምን በመብል ምክንያት ድል ነስቶት ነበርና ለካሳ ጌታ ለምድር የጾመ 40 ቀን 40 ሌሊት ለምን ጾመ? አዳም በማን ድል የተነሳው? በዲያብሎስ በምን በመብል ምክንያት ድል እንደነሳ ክርስቶስ ምን አደረገ? በጾም ድል ነሳው ለካሳ። ስለዚህ ክርስቶስ በገዳመ ቆሮንቶስ 40 ቀንና 40 ሌሊት መጾም ራሱ የድህነታችን ምንድን ነው? አካል ነው። በመብል ምክንያት ከገነት የወጣ ነውን በጾም ምክንያት መለሰ። ያውስ ቢሆን 40 መዓልትና 40 ሌሊት መጾሙ ስለምንድን ነው? ለምን ጾመ? ያኑ አባቶቹ ነቢያት 40 40 ጾመው ነበርና
እሱም ቢያተርፍ አተረፈ ቢያጎድል አጎደለ ብለው አይሁድ ምቀኞች ናቸውና ህገ ወንጌልን ከመቀበል በተከለከሉ ነበር። ስለዚህ ምን አደረገ ክርስቶስ? ሳያጎድል ሳያተርፍ ምን አደረገ? 40 ማልትና 40 ሌሊት ምን አለ? ጾመ። አንድም ሙሴ 40 ጾሞ ኦሪትን እንደሰራ ጌታም 40 ቀን ጾሞ ወንጌልን የሚሰራ ነውና እግዚአብሔር ስሙ የተመሰገነ። ይሄ ተበልኩት ምሳሌው ሙሴ ህገ ኦሪትን የተቀበለው ስንት ቀን ጾሞ ነው? 40 ማልትና 40 ሌሊት። ክርስቶስ ደግሞ ኦሪትን አይደለ ወንጌልን ስንት ቀን ጾማት? 40 ማልትና 40 ሌሊት ሰርቶ ሰራልን። አንድም ሙሴ በግብጽ 40 ዘመን ኑሮ ግብጻዊውን ገድሎ ወደ ፈኖ ውስጥ ሆጻ ይላል። ትዝ ይላል አይደለም? ቢኒ ለእስራኤላዊ አግዞ ግብጻዊውን ገድሎ በአሸዋ ላይ ቀበረው። ማ ሙሴ ከዛም ያል እዚህ ጋር በአሸዋ ቀብሮታል። ዕብራዊውን አድኖ መጥቷል። ምሳሌ ነው። ሙሴ የጌታ ያ የታደገው ዕብራዊ የአዳም ግብጻዊው የተባለው የዲያብሎስ በአሸዋ ቀበረ የሚለው የሶስቱ የኃጢአት ራሶች አርስተ ኃጣውዕ ምሳሌ ነው። አንድም የመስቀል ምሳሌ ሙሴ ለእስራኤል አግዞ አይደለም ያንን ግብጻዊ ገደለው? ጌታም ዲያብሎስን የገደለው ለማን አግዞ ነው? ለአዳም። ሙሴ የማን ምሳሌ ነው? የጌታ። ያ ዕብራዊስ የአዳም ግብጻዊውስ ይለው? አይታል ምሳሌውን ቤተክርስቲያን እንዴት እንደምትረጉ በደፈነው አይደለም ዝም ብለህ ተሽሯል ብሎ ይላል የምትለው ምሳሌ አላት፣ ታመሰጥራለች። ከዛስ አንድም ሙሴ በምድያም 40 ዘመን ኑሮ እስራኤልን ከግብጽ ይዞ ወጥቷል። ጌታም 40 ጾሞ ነፍሳትን ከሲኦል ይዞ የሚወጣ ነውና ስለ ቃሉ ስም የተመሰገነው። አንድም የሙሴ ጉበኞች ጉበኞች ማለት ሰላዮች ማለት ነው። ሰላዮች በአርባ ቀናቸው ተመልሰዋል። ጌታም የመንግሥት ሰማያትን ጉበኞች ጉበኛ ነውና 40 ጾመ ይላል። ምን ማለት ነው? አንድ ሰላይ መረጃ እንደሚያመጣ ኑ ግቡ አይደለም ያሉት የላካቸው ሰላዮቹ በረከተማዋ ቀላናት ሁለቱ ማለት ነው። ከአስሩ ሰላዮች ሁለቱ ኢያሱና ካሌብ እግዚአብሔር ከኛ ጋር ነው እንወርሳታለን እንዳሏት፣ ክርስቶስም ቀላል ነው መንግሥትን ትወርሳላችሁ ብቻ በሕጌ ትእዛዝ አትሂዱ፣ ያመነ የጠመቀ ይድናል፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ትወርሷታላችሁ መንግሥተ ሰማያት ኑ ግቡ እያለ አቀረበ። ጌታም የመንግሥተ ሰማያት ጉበኛ ነው ሲል ምን ማለት ነው? ጉበኞች ሲል ሰላይ ማለት ሰላይ ምን ማለት ነው? ልክ ሁለቱ ሰላዮች ሰልየው ረችን ኢያሪኮን ከተማ እንወርሳታለን እንወራታለን አይከብድንም ሰዎቹ እንዳሉት፣ እኛም ኢያሪኮ የተባለች መንግሥተ ሰማያትን በዲያብሎስ ጦርነት በዲያብሎስ ፈተና እንዳንፈራ አንወርሳትም ብለን ተስፋ እንዳንቆርጥ ክርስቶስ ለእኛ አብነት ሆነ። እሺ አንድም እስራኤል በገዳም 40 ዘመን ኑረው ምድረ ርስት ገብተዋል። ምዕመናንም 40 ጾመው ዛሬ ገነት በኋላ መንግሥተ ሰማያት ለመግባታቸው ምሳሌ። ለምን እንጾማለን? ይሄው እዚህ ጋር ልድገመው። እስራኤላውያን በገዳም 40 ዘመን ኑረው በምድረ በዳ ማለት ነው ምድረ ርስት ገብተዋል ከነአን። ምዕመናንም እኛ ክርስቲያኖች 40 ጾመው ዛሬ ገነት በኋላ የት እንገባለን? መንግሥት መግባታችሁ ምሳሌ። አንድም ኤልያስ 40 ቀን ጾሞ ብሔረ ሕያዋን ገብቷል። ምዕመናንም 40 ጾመው ዛሬ ገነት በኋላ መንግሥት መግባታችሁ ምሳሌ። ለምን ጾማላችሁ ሲባል እንደዚህ መልሱ። እሺ እንደዚህ ማብራራት እንደዚህ መመለስ ጥሩ ነው። መልካም። አንድም ሕዝቅኤል 40 ቀን ከምግብ ተከልክሎ በፈለገ ኮበር በኮበር ወንዝ ማለት ነው በጸጋማይ ጎኑ ተኝቶ በግራ ጎኑ ማለት ነው 600 ሙታን አስነስቷል። 600 ሙታን እናንተም 40 ቀን ብትጾሙ ይሄው 40 ቀን ብትጾሙ ትንሣኤ ዘለክብር ትነሳላችሁ ሲል ነው። አንድም እዝራ 40 ቀን ከምግብ ተከልክሎ 46ቱን ብሉያት መልሷል። የጠፉትን መጽሐፍቶች ተገልጸው ለጽፏል።
عنسى إبلاكو نيال بلاو من إكلا وإساتيكو ماي أني وحال بلاو مكبين مالتتاهم من وحال تتاهم مكبين مال بلاهم بلوال بما تشيو بما وعيلة المنتوسة معالتا يصحفو منم نقص هالبلا وسرك بسرك بمعالت منم نقص هالبلا اسكامات هدرس عرباك أنا عربيت لك أنس أمو عربا سدسون بلوات صفوان من أزرع النرسوم كأن كأن سيصفو يوالو ماتا ماتا يمجبالو إرسو جن بما تصاف لليتون كأن يميس أيامي تصفوهم نبابون مسترون سياوت أسياورت يادر نبهر نانتم عربا كأن بتصومو مستر يقلس الله شوان لمالات وناترو إذا سوى ربنا مستر مدى يلم يقلس الله زي لمن تصوم عالن كتبالة من لمن تصوم عالن كتبالة يتصور للمستر من ديل عندي كلس عندن اباب بليت يتسمعو عنده هنا رجنا يتسمعو معناته بليت مالت رجنانو رجنا يتسمعو عنده هنا عرباك ان كم يجيب تاكلكلو بسقرطه اس بزاف قالك عند اس قالك بسقرطه ابن ميبلو بدينغاي الفو سيد تغفو يودقلتال يتادسا من يرجال مساله بيني بهونج بتأم رجناش يسمعوا بزش لك إن دزين كدادا إن دزين كدادا باللبته لاي شولكو بزش جوست يقبل لك كونه يندم تاود بنش أثوى بدي عند شولكو يقبل إبابو كذا بزش جوست سيال في إبابو من يا رجال قوداو إن دال قفف فلو يطلع ده بمن ألفو بزش كدادا وسيال فا بنش أثوى بدي عند قانو يتفافا كرمرو قوداو إن دي لا تلا تكون إن دي جعات من سيسمعوا رجناش يسمعوا እናንተም 40 ቀን በጾሙ ተሐድሶ ነፍስ ታገኛላችሁ ለማለት የነፍስ መታደስን ታገኛላችሁ ተሐድሶ መናፍቃን አይልም ተሐድሶ ነፍስ ታገኛላችሁ ለማለት እሺ ምሳሌውን ባወቃስ መስሎታል ሚስጥሩን እንደምንድነው ምንድነው ሚስጥሩ ከተባለ ለአራቱ ባህሪያት ስጋ 10 ለመካስ አምስተኛ ባህሪያት ነፍስ ያገቡ እንደሆነ ለአራቱ ባህሪያት ስጋ ለአምስተኛ ባህሪያት ነፍስ 88ቱ ለመካስ አንድም አዳም በ40 ቀን ያገኛት ልጅነት አሶስዶ ነበርና እንደመለሰት ለማጠየቅ በስንት ቀን ጾመ ክርስቶስ 40 ቀንና 40 ሌሊት አንድም 40 ቀን ተስዕሎተ መልክ የተፈጸመለት ሰው በዶ ነበርና ለካሳ እንባለፈው ለሲነማ ማስተዚህ እንደሆነ ቢኒ ያ አንድ ሰው ጽንስ ከአባዘር ከናደም ተከፍሎ ጽንስ ይፈጠር በማህፀን ውስጥ የሰው መልክ የሚይዘው መቼ ነው? የ40 ቀን ጻን ይያል። ስለዚህ አዳም ልክ እንደዛ ሁሉ የሰው መልክ ተቀርጾለት የነበረው አዳም ልጅነቱን አጥቶ ሰነበረ ምን አረገ ልጅነቱ ተመለሰለት። በጣም ይገርማ እዚች ያለው ቀላም ብና ልጨርስ። ከዚህም ይላል ተራበ ክርስቶስ ተራበ ከዛስ አልሳሳም ተዋጋ ድል አልተነሳም እግዚአብሔር ስሙ ተመሰገነ ደስ ምት ፕሮቨር ተራበ ግን አልሳሳም ኤዲንጋ ያርገው ድንጋውን ዳቦ አርገና ንብላለው ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል ጭምር ነው ብሎ ምን አረገ አልሳሳም ግን እኮ ግን ምን አለ ተራበ ኦርቶዶክስነት እንደዚህ ነው ተራበ ግን ምን አለ አልሳሳም ተዋጋ ድል አልተነሳ እውነት ነው ተርቦ የማይሳሳ ተዋግቶ ድል የማይነሳ አምላካችን እግዚአብሔር ስሙ የተመሰገነ ይሁን እኛም በጾም ነው ጾም ተርበን ማንሳሳ ዲያብሎስን ተዋግተን ድል የማንነሳ ያድርገን ወስብሐት ለእግዚአብሔር ቃሪዎት ያሰማልን ዲያቆን ዘማርያም ቃሪዎት ያሰማልን ትልቅ ነገር ነው ያስቀምጥክልን ሌላው እንደው ዘማርያም አየይዘን እንድታነሳልን ብዙም ባያረካ ተሻሽሎም ቆና አላወቁ አንዳንዶች እነዚህን መተግበሪያዎች ትጠቀሙ ጎግል ደግሞ ለትርጉምም ያስቀምጣቸው ነገሮች አሉ አሁን ሰሞኑን ስለ ልሳን
የፕሮቴስታንቲዝም አላይ የሰራዋቸው ቪዲዮ ላይ ቋንቋ ይተረጉማል ፐርፌክትም ባይሆን ጎግል የሚተረጉምበት አተረጓጉማል አንዳንዶች ያልገባችሁ ነገር እንኳን ካለ እንደኔ ለጎግል እየሰደዳችሁ ጎግል ይተረጉምላችኋል ብዙም ባያረካ ከዛ በተረፈ የቋንቋ ሀብት ያላችሁን ደሞ መጠየቅ አንድ ነገር ነውና እሱንም እንደውረ መንገድ ብታሳይልን ነው ቃሌዎች ያሰማልን እንግዲህ ይሄን ሁሉ ነገር ምን ነው ሰዎች ከኪሳቸው ያወጡ ስለሚያወሩ ነው ከኪሳቸው ያወጡ ስለሚያወሩ ነው ከኪሳቸው ያወጡ ነው እንደፈልጉ የሚናገሩ ስለዚህ ቤተ ክርስቲያን ግን በግልጽ አማርኛ ወጥነቷን ጠብቃ ይዛ ቅዱስ ትውፊት ቀኖና ዶግማዋን ይዛ ልጆቿን እየመራች ስላለ ይሄንን በቅንነት እንድትረዱ ይሁን ማለት ነው እና ይሄንንም ትንሽ ብትልልን ወይ ነው አረካም እንደምታውቁት ሞር ኮንሰፕቱን አይሰጥም ሚዩት ምንም አልሰማንም ሚዩት አልሰማ ሚዩት ነበር ካልሰማለህ እንደገና ጀምር ጎግል ላይ ማውራት ይችላል ትራንስሌቱ ከላንጉዌጅ አለ ከአማርኛ ወደ እንግሊዝኛ እንደዚህ መተርጎም ይችላል የናው ለምሳሌ አወር ነው አይደለ በዚህ መሰረት ማውረድ እንችላለን ግን ምንድነው የ ቃሉን አይነት ግን ፍቺ የመሰጠት ጉልበቱ ግን እጅግ በጣም ደካማ ነው። ይህን ጥንቃቄ በጣም አድርጉ። እንዳትሸወዱ በጣም ጥንቃቄ አድርጉ። ለምን ሲተረጎም ትንሽ የእኛን አይነት ትርጉም ላይሰጥ ስለሚችል ማለት ነው። እና ትራንስሌሽን መተርጎም ይችላላችሁ ምንም ችግር የለውም። በተለይ ደግሞ ቋንቋ ለሚቸግረን ሰዎች እንደዛ ማድረግ ቋንቋ ደግሞ ችግር ከሌለብን ደግሞ አንብበን መረዳት ደግሞ እንችላለን። ግን እንደው እንዳልኳችሁ የእንትኑን ላይሰጥ ይችላል። በደንብ አርጎ የግዕዙ ወይ ደግሞ የአማርኛውን የእንግሊዝኛ ትክክለኛ ትርጉም ላይሰጥ ይችላል። ለዚህ መምህራን መጠየቅ በጣም ጥሩ ነው። ቅድም ቢኒ እንዳለው እንዳትሸወዱ በቃ ሁሉ ነገር እንደው የተረጋጋና ያለቀ ነገር ግን እንዳናስ መጠንቀቃለብን። ለምሳሌ እንግሊዘኛ ነው እንግሊዝ ነው ይሄ ከዛ ደግሞ ወደ ስፓኒሽ እንተርጉሙ ብንል እዚህ ጋር መተርጎም ይችላልላችሁ። እሺ ለምሳሌ ይሄ አምሃሪክ ኤም ዳውን ከእንግሊዘኛ ወዴት ወደ አማርኛ የሆነ ቃል ብድግ አድርገን አሁን እዚህ ጋር ትራንስሌት ብናደርገው ይተረጉማል። ለምሳሌ ከፈለግን አንድን መጽሐፍ ወስደን መተርጎም እንችላለን። ከእንት ላይ እንወስድና ለምሳሌ ከግብጽ ኦርቶዶክስ ጋር ስንክሳር ኮፕቲክ ሰነ ያሁን የግብጽ ስንክሳር ነው። ሉክ ይሄ መስከረም ጥቅምት ዳር አለ ምን ነው የቅድስት አርሴማን ባለፈው ከዚህ ወስደናል። ያሁን የግብጽ ስንክሳር ነው። ልክ እንደኛ 30 ቀን ያለ 31 ድራም ነው ለምንስ 30 በ29 ብታዩት ስልክ ሊዘጋ ነው። ግን ይሄው ተመልከቱ ሰማርቲ ደሞ ሴንት አርቢሴማ ወይም ደሞ ረቢሴማ አርሴማ ዘ ቨርጅን ኤን ሄር ሲስተርስ ዘ ቨርጅንስ የሰማውት የቅድስት አርሴማ። አሁን ይሄንን ኮፒ ብታረጉት ኮፒ አርገነው ንወስድና ኮፒ እንላለን። ከዛ እዚህ ጋር መተን እንተናችን ላይ ያው ፔስት ማድረግ ነው። ምንም ይሄ ኮ ብዙም ማሳየት ይፈልግል የእንቱን የመስጠት አቅሙ ያሁን ምን ሰጠውን አይነት የትርጉም የመስጠት አቅሙ እጅግ በጣም ደካማ ስለሚሆን መጠቀቅ ተገቢ ነው። ትራንስሌት ትሉታላችሁ ይሽከረከርና ይተረጉምላችሁ። ይሄው
የቅድስት አርቢ ሜማ ይላል አይታችኋል ሬቢሴማ ይላል አሁን አርቢ ማን የምትባለው ሰው አርሴማ ነው የምትባለው ግን ምን ብሎ ተረጎመው እሱ አርቢ ማይላ እየ ቅድስት አርቢ ማ ወይ ደማርሴማ የድንግልና የህቶቹ አይደናግል ሰማታት ምን ለማለት ነው የሰማቷ የቅድስት ድንግል አርሴማ ለማለት ነው ግን ወዴ ተብሏት ጎግል ትራንስሌሽን ወዴ ተረጎመው የቅድስት አርቢ ማለ ግን ማን ነው ስሟ አርሴማ ያው ዘማርቲ ነው ሴንት አርቢሴማ አርሴማ ብለን እንጠራት እነሱ አርቢሴማ ይላሉ እና ከዚህ ወደዚህ ሲወስድ ይሄን በጣም ብዙ ሲወስዱ በጣም ጥንቃቄ አድርጉ በጣም ጥንቃቄ የዚህኛውን ያክል ላይፈታ ስለሚችል ይሄን ብዙ ትራንስሌሽን ብዙ ምን አንመክርም አሁን እንደምታዩት እዚያውን ትራንስሌሽን ላይ አሁን ያወርድኩት እዚያ ያያችሁትና ብዙም ይሄንን አንመክርም ግን ቋንቋ ግን ትላልለበት ሰው የተወሰነ ያግዟል ግን ጥንቃቄ በጣም ይፈልጋል አጋዥ መምህር ይፈልጋል ግን ያው ጠለቅ ብሎ የማንበብ ልማድ ያላችሁ ልጆች ግን በታነቡ ተጠቀማላችሁ እንጂ አትከስሩ ግን እነዚህ አሁን ያልኳችሁ ቀድሜ ተጠቀስኩላችሁ መጻፍቶች ደግሞ ይበለጠ መሻገሪያ ስለሚሆኑ በታዩዋቸው ብዙ ነገር ይጠቅማሉ አሁን መዝገበ ህይወትም ሞቷል አሁን ይሄ ብዙ የቃላት ግድፈት አለበት እንጂ ይሄ መዝገበ ህይወት አንጥሮ አድርጎ አዘጋጅቶታል ግን እንትኖቹ ቃላቶች አንዳንድ ቃላቶች እንደድሩ አይደሉ ከዚህ ልቅ የመጀመሪያ የነበረው መዝገበ ሃይማኖት let's best በአንጻራዊነት ይሻላል ይሄ አሁን ይሄ መጻፍቶች አሉ እዚህ ጋር የተመረጡ መጻፍቶች አሉ ጥቅሶች አሉ እዚህ ጋር ዘረዝረዋል እንዳለ ይሄ የጸሎት መጻፍት አለ መልካም መልካ አለ የዜማ መጻፍት አለ ገድላትና ወድርሳናት አሉ ያባገር ግዝ ዘጋስጨ መጻፍቶች አሉ የሥርዓት መጻፍ አለ ሃይማኖት አበው አለ ስንክሳር አለ በሰርች ማውጣት ይችላልላችሁ አንድ ምሳ ትርጓሜ ደግሞ ያራቱ ማቴዎስ ማርቆስ ሉቃስና ዮሐንስ አለ መጻፈ ጥበብ አለ ትምህርት ሃይማኖት አለ ቅንያት አለ ከዛ ምትፈልጉትን ቃል እዚህ ጋር እንደምታውቁት ፈልግላችሁ ሰርች አርግታችሁ ማጥፍ ይችላልላችሁ ጸሎት በተመለከተ ለምሳሌ ብንፈልግ ጸሎትንና እዚህ ጋር ሰርች ማድረግ ይችላል ጸሎትን በተመለከተ የወጡትን እንዳለ ያወጣል ይዘረዝርላችሁ ኢቭን በትግርኛም ጨምራለሁ እዚህ ጋር በትግርኛ አለ እዚህ ጋር በትግርኛ አለ በግዕዝም አለ ከነሮ በአማርኛም አለ እና በተለይ እንደዚህ አይነቶችን አሁን ይሄ መዝገባ ይሆናል ለዚህ ኢትዮጵያ ውስጥ ያለ ሰው ለመጠቀም ለማንበብ እጅ በጣም ያገለግላል። እቺኛዋ ደግሞ ባለፈው ያያችሁ የመጽሐፍ ቅዱስ አፖዋ በጣም በጣም ጠቃሚ ናት። በግዕዝ በቃ ይሄ እዚህ ጋር አለ በግዕዝ እዚህ ጋር እየቀየራችሁ ደግሞ በአማርኛ ከዛ እዚህ ጋር ደግሞ ኪንግ ጀምስ ቨርዥን ደግሞ እንግሊዘኛ ትግርኛ ለምትሉ ልጆች ደግሞ ይሄ እዚህ ጋር እንዲያርጋችሁ ትግርኛ ይላል ይሄ የትግርኛ መጽሐፍ ከአማርኛ አለ ግዕዝ አለ ትግርኛ አለ ኪንግ ጀምስ ቨርዥን አለ እዚሁ እየቀየራችሁ አፕ ማየት ይችላል ለካውን ባለፈው ለት የሚገርምህ አንድ ቪዲዮ እንሰራለንና እዚሁ መጻፍ ቁጥር ስታነቡት የምታገኙትን በእንትን ማግኘት ይችላልላችሁ በቅዱሳት መጻፍን ማግኘት ይችላልላችሁ ምንም ሳይከብዳችሁ ማለት አሁን ለምሳሌ ቢኒ ይሄው ተመልከተው ሁለተኛ ሳሙኤል 19:42 ላይ ወይስ እርሱ በረከት ሰጥቶናልን አሉ ይላል እቺናውን አፖን ቀይራት ወደ ግዕዝ 42 ላይ አው ቦኑ ጋላታ ሰመን ይላል ምንድነው ጋላታ ሰመን የሚለው ጋላ የሚለው ቆይ ብዙ ቁጥር ነው ጋላታ የሚለው ሰው በቃ ብዙ አቅም ራአይ ማርያም ላይ ኮሻንቀላ ጋላ ያገባ ይላል ሲጀመር ጋላ ይባላል ጋላ ነው በግስ ይነብራሱ ጋላ ነው ላልቶ ነው የሚነብረው ካላወቅ ወይ ዝም በል ማን ሊሳደብ ነው እዚህ ጋር ጻፈው መጽሐፍ ቅዱስ ነው ይሄው ሁለተኛ ሳሙኤል 19:42 አይን ያለው ለኛ ጭፍራ መድቦላንን ለማለት እኮ ነው ጭፍራ ማለት እኮ ነው ለኛ ወታደር ሾሞልናል ወይ ለማለት አው ቦኑ ጋላተ ሰመን ባለፈው እዛ ቤት ያሉ ሰዎች ጉዳቹ እኮ እንዳይወጣ ብለን ነው እንጂ ብሔር ለብሔር የሚያጋጭ መጻፍ አውጣዋ ይውጣ ይሄ ቀደደው እንግዲህ የመጻፍ ቅዱስ ይሄው አው ቦኑ ጋላተ ሰመን ይሄው ይውጣ እንግዲህ ጉድም ይውጣ ከሆነ ይውጣ ዌልካም
ግን ይህ መጽሐፍ ቅዱስ ማንን ነው ጋላት የሚለው? ጭፍራ ማለት እኮ ወታደር፣ አጋፋሪ፣ አጃቢ፣ ደቀ መዛሙርት ጋላት ይባላል። አንድ ቀን እንመለስበታለን ሰፋር ግን ግን እቺ አፖ መጣቀሞ ቢኒ ለዚህ ነው አይታል ከፈት ያረግን ያናነው ነገር እንደዚህ ለማየት ያመቻል እንፋጥሩ ማፋጠጫናት ቅታይና ايه من سرزو الشي يارا ايه ماريا منا من ساون سدبا بهير سدبا ايه من تراكوال دناو مساق جهد صعفة هلو ستولو سلمي تاسبن ميقرم مساقفة زيك لايم مال ايبن دوغو لايم مال رئيسة تنمت عبتال اندو ميلان مساقفة مساله بتا ميقرم مساقفة دوغو لايم ومت او رئيسو لغالاتي اراسون لغالات اصال فستيلا من مال لجعف روچو كرسوس اراسون اصال فستيلا مالكتو احا جعف روچو من دنناتشو ايو دوان من دنناتشو ورموناتشو ان وشات مسلواتشو كوانا يونا زيلاي اللاتشو من چگران ايو زيلاي كون اللاتشو يتم مقالي دم زي مسعف لاي በጣም በጣም በስፋት ተብራርቶ ተቀምጧል እኮ እዚው ላይ መጻፈ እዚ እንት ላይ የክናን ወልድ ክፍሌ መዝገበ ቃል ላይ አብራርቶታል በጣም ይገርም ከዛ ሰለስቱን ስታብራራው ታገኛለህ እንዳለ ሙሉ ማለት ነው እቺን አፕ ስጠቀም ብዙ ነገርም ተተፈቶ ነገር ይሄ ማሳያችሁ ለጥቅም ነው ስልክ ወይም ገብቶበታል ወይም ባትሪ ነው ዞሮ ዞሮ አንዳንዶች ያው ለማዋጋት የሚሄዱበት መንገድ አለና ይመለሳል ቻርጅ አርጎ እርግጠኛ ነኝ ለማዋጋት የሚሄዱበት ሲስተም ስላለ አንደኛ አያቋጥም ቤተክርስቲያኒቱ እርግጠኛነት ነው የምነግራችሁ ቢያንስ ቢያንስ ግን ሲ አንድ ሪፈረንስ ተጠቀሙ ቀደም እንዳለው ብዙ የጎግል እኔም ቀድም ብያቸዋለሁ የቋንቋ ሀብት ያላቸው ከነሱ ጋር አብሮ መጠየቅ ስም ላይ ነው ብዙም እንትን ያለው ስም ላይ ነውና እንጂ ምንም ስዕል አድኖ ብትሰጡ በስዕል አድኖ ኮንፈርም ማድረግ ትችላላችሁ ምክንያቱም ስዕል አድኖ ኢትዮጵያም ያላት አርመኖችም የሚጠቀሙበት አንድ አይነት ፒክቸር ስለሆነ ማለት ነው ስለዚህ ይሄንን በረጋ ነገር እንድታዩ ነውና ዝም ብሎ ከመደነቋቆር በማስረጃ ማለት ነው ያው ሰሞኑን እስራኤል ላይም ድፍረት መጥቷል እንዳልኳችሁ ህብረተሰቡን ለማጋጨት የሚደረግ ነገር ስላለ ነው ለማጋጨት ይንቁ ነው ደግሞ የኦሮሚኛ ቋንቋ ተናጋሪ ወንድምቶች ንቁና እናንተም ጠንካራ መልስ መስጠት አለባችሁና የማይለውን ይላል ብሎ በሐሰት መደስፎር አይጠቅም እና እሺ ቀል ሳበ እሺ ቀጥል ዲያቆን መጣሃል አዎ ስልክ ዘክቶቢ ለዛ ነው በጣም ይቅርታ አይዟችሁ ሪፖርት ላም ተደረጉ አይደለ በይ ላይ ምን ብሎ ሪፖርት ያረጋል ራስ ይያለ እና ለዛ አይደለም ኔጌቲቭ ነገር እንዳናስብ ነው ለዛ ነው ወነግራችን ላይ ይሄንን ማዋንሳት ያስፈልገን አንዳንድ ሰዎችን ስለሚበክሏቸውና ስለሚሄዱ ነው ላምብብላችሁ እዚህ ጋር ምን እንደሚ ጋላት ይላል ጋላት አይደለም የሚባለው ጋል የሚናበበው ላልቶ ነው ሲጀመር ጋሎች ጭፍሮች ተመልከት ወታደሮች ከልካዮች አጋፎች ግጥም አለ ምን የሚል አለ መሰለ ግጥም ሐዋርያት ጋሎች ጥለውት ቢሸሹ ታስሮ ተሰቀለ አማኑኤል ጎሹ ይላል አሁን ሐዋርያት ጋሎች ምን ማለት ነው ኦሮሞ ናቸው እነዚህ
هاواريات منوچو چفروچو تلاوت بيشاشوم تلاوت بيشاشوم منونا تاسرو تسقل امانو بيو بامارنيا اديس ابا 991 عام تبر ايار راي ماري لاسل جت 35 لا ያ አንድ ቪዲዮ ስለተሰራበት እሱን ለቀዋለ ሰፋ አድርገን ሰርተንበት ለብዙ ትምርት ነው ይሄው ተመልከቱ ባባታቸው ቦንድማቸው በልጃቸው በባልንጀራቸው ሚስት የሚሰስኑ ናቸው አለኝ አለቀ እዚህ ጋር ነበር ጨመረው አለኝ ካለው እዚህ ጋር ጨመሩት የሚገርም እዚች ጋር ጨመሩት ለሻንቅላ ጋር ለያገባ እዚህ ጋር ጨመረው የለም ይሄው ሴት አራስ ሆና ወይም መርገማ በመጣ ጊዜ በሩካቤ ስጋ የሚገናኙ እንሳትን ወይም ምድርን ሰንጥቀው የሚያወስቡ ያ ማለት ሚስተር ፔሪድ ላይ ያለች ሩካቤ ስጋ አታርግ ይታለ እዚህ ጋውን ያቃል ሲጀመር ጋላ ሲባል ስድብ ነው ራስ ሲጀመር ለውራ አይማረ ራይ ማረም ቆዩ ግን በስሩ አጻስገብተው ሰው ኦርቶዶክስ ጠል እንዲሆን ይገርም በጣም ይገርመውኮ ሄደውኮ ለዛምኮ ለአማራ ማረሰብኮ አይተውትም ሄደው ደሞ ለሱ ደሞ አይ አንተኮ ከግብጽ ነው ያመጣህ ይሉታል ለሱምኮ አይመሩትም ይክፋታቸው ጥግ ለሱም አይመሩትም እዚህ ያለው ማhall ከተማ ያለው ሰው ይሄ ሃይማኖት ያማራ ነው ይሉታል አማራ ደሞ እስከለ ደሞ ይሉና ደሞ ይሄ ከግብጽ ነው ያመጣው ማሳጣት ማራቆት ኦርቶዶክስ የማንም እንዳቶ ማድረግ አሁን በጥቅስ አልቻል ሲል በብሔር መግባት አልተቻለማ አሁን በጥቅስ አልተቻለ አሁን መጻፍት እየተገለጡ መጡ ስለዚህ ምን ማድረግ አለበት በብሔር ስስ ብልቱ መግማግኘት ከዛ በስስ ብልቱ ምን ታረጋለ ይሄን ህዝብ ቀላል አይደለ ስትነካው ይጮህላ ታራግበዋለ ይሄው ብሔርን እየሰደበች ይሄው አንተን እየተናገረች ይሄው እንደዚህ እችን አያሳዩትም እችን አያሳዩትም ጋላት የሚለው ጋሎች ጭፍሮች ወታደሮች ኦሮሞች ምን አለ እዚህ ጋር ግን ለምን ሰው እንዳይሰማ እውነቱን እንዳያቅ የኦሮሞ ህዝብ ኦርቶዶክስ እንደጣላ እንዲኖር ስለተፈለገ ነው ይሄው መጽሐፍ ቅዱሱ ቀደም ያከፈትኩት ስንተኛ አልኳችሁ ሁለተኛ ሳሙኤል 19 ስንት 42 ይሄው ወይስ እርሱ በረከትን ሰጥቷል ማለት ለኛ የሚያገለግሉ ጭፍሮችን ወታደሮች ሰጥቷል ለኛ ለማለት ይሄው በገዙ መጽሐፍ ቅዱስ ላይ ቆን አው ቦኑ ጋላታ ሰይመን ይሄው ቢኒ ኦሮሞች ናቸው እንደዚህ ይሄው ጋላት ይሄው ጋላት ይሄው መጽሐፍ ቅዱስ ምንድነው ያጠፋ ነው ምን ምኑን እናውር ማንንም የነቆር ነው ይገንጥሉት አይን መጽሐፍ ቅዱስ ይገንጥሉት ስድብ ከሆነ ይገንጥሉት የመጽሐፍ ቅዱስ ቃል ይሄው ጋላት የሚለው ይሄው ጋላት የሚለው ጉዳቹ ምን ጉድ ትዘረግፋላችሁ ምን ጉድ ትዘረግፋላችሁ ስለዚህ ጋላት ብሎ የሚናገረው ጋላ የሚለው ማን ነው ጭፍሮች ወታደሮች ምን ይባላሉ ጋላ የሐዋርያትን ቆብላችኋል ያው ቢኒ ሐዋርያት ጋሎች ጥለውት ቢሸሹ ታስሮ ተሰቀለ አማኑኤል ጎሹ ሐዋርያት ምንድናቸው ብሔራቸው ኦሮሞ ናቸው ወይ አማራ ናቸው ወይ ትግሬ ናቸው ወይ ሐዋርያትን የሰደበ ነው የመጻፍ አይደለም ግን ለምን የኦሮሞን ህዝብ ኦርቶዶክስ ለመገንጠል
سب لهم عطفات سجم دون لما سايد سزي عندم تالي عالله هيك عالاو عالا هني عالو عشان مالا قني عالو لمن دنو افر على مالت اوروو لمالت عالا واتا دروش لما سالي افروش تدروش دفروات لمالت قالات دفروات من مالت نو افر على مالت نو من يتلقينا قريت تصعفة اسم السلو عالا من ام يو ان كوان لي لو كرتو خواريت قالو شبا ايو زمت اور اسو لغالات يال دمو قيوطا مزيكا راسو لغالات اسالفو ست اساي كالاچو ايو زيلي عالا من شكرا عالا على اللوبيينو جيبيني كاسفر لغا ايو زيقار عالا ايكونو مصعفة دقوا ايو تايه چوالي መጻፈ ድጓ ዘቅዱስ ያሬድ ነው 19 2008 ላይ ታተመ አዲስ አበባ ነው መጻፈ ድጓ ላይ ቆአል ራሱን ለጋላት አሳልፎ ሰጠ ይላል አይሁድ ምንድናቸው በሄራቸው መቼ ነው ታተመው ይሄ ያ መጻፈ ድጓው ማን ነው ያሳተመው የትንሳኤ ማተም ድርጅት አዲስ አበባ ኢትዮጵያ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ነው እና ዶበሊላ ነገር ኔጌቲቪቲ ለማሳደር እና ቤተክርስቲያን ቷን ለዚህ ያለች የለባት እንደዚህ ስድብም አታደማት እየ መጻፈ ድጓ ላይ ያለ ሻንቀል ላይ ምለው እንደሞን ነው ሻንቀላ ሚላየ ሻንቀላ ማለት እኮ ስመ ነገር ታቃላችሁ ስድብ አይደለም እኮ እሱ ወይ መዳኔ ያለ እስቲ ነው መስገበ ቃል ላይ ሻንቀላ ስድብ ነው እስቲ ያው ልክፈትልህ ይሄው ሻንቀላ በብዙ ቁጥር ሻንቀሎች ምን ማለት ነው ሻንቀላ ማለት ሻንቀላ ወይም ሻንቀሉ ትርጉሙ የነገድ ስም ይታያል እዚህ ጋር የነ በአፍሪካ ውስጥ የሚኖሩ የካም የኩሽ ዘር ጥቁር ህዝብ ገላው በፀሐይ ሙቀት ብዛት የጠቆረ ንቀት አይደለም ላንተ ንቀት ከመሰለ ንቀት አይደለም እዩ መስገበ ቃል እስቲ ግባ ጎግል ላይ ግባና ሻንቀላ ማን ማለት ነው በል እስቲ ይሄው ሻንቀላ በብዙ ሻንቀሎ ትርጉሙ የነገድ ስም ነው ለካ ሙሴ ጻሊ ምን ሌለ በአፍሪካ ይሄው ውስጥ የሚኖሩ የኩም የካም ይሄው የካም የኩሽ ዘር ጥቁር ህዝብ ገላው በፀሐይ ሙቀት ብዛት ይጠቆር እንደውም እናማናችሁ ሲል አባ አሜሪካ ሀገር ይላል ይሄው በአሜሪካ ለሀገር ማቅኛ ከአፍሪካ የሄዱ ሻንቀሎች አሉ ይላል በፀሐይ ብዛት ይጠቆረ ስመ ነገር ነው የነገር ስም ነው እኛ ልታሸማቅቁ ነው የምታነሱት ኦርቶዶክስ አንገል ልታስደፉ እኛ በዚህ ምን አፈር መስሏችሁ በፍጹም በፍጹም በቃ መጎልጎል ነው ከቻላችሁ መጎልጎል ነው አሳዩን ያው ሰው ማህበረሰብ ሻንቀላ ሲባል ወደ ስድብ ስለሆነ ብሎ ስላሰበ ነው ግሎክ ያው የነገር ስም ነው ይሄው መጻፈ ድጓ ላይ ዘቅዱስ ያሬድ ራሱን ለጋላት አሳልፎ ሰጠ ይላል ክርስቶስ ራሱን ለጋላት አሳልፎ ሰጠ ለኦሮሞ ህዝብ ነው ጭፍሮቹ እንዲሰቅሉት ፈቀደ ጭፍራ ማለት ነው ለወታደሮቹ ለሮም ወታደሮች ሳይፍና ጎመድ ይዘው ሊሰቅሉት ለመጡ ሰዎች ራሱን አሳልፎ ሰጠ ነው አይ በዚህ ዘመን እኮ ይሄ ቃል ለፖለቲካ ለስለሚጠቀሙት መውጣት አለበት ብላ ቤተክርስቲያን ይሄው ወጣችሁ እዚህ ጋር ኔጌቲቭ ሲሰው ስላሰበ ነው እንጂ ትክክለኛ ትርጉም ግን እናውራ ከተባለ ጋለ ሲባል ጭፍራ ማለት ነው ወታደር ማለት ነው ስድብ ግን አይደለም
سدب جن عدل ياو كلا يزيجاس جمرو بقومو إلى الجالا ميلون بقومو ليونت يالله بعلم الليو حزب شفرة سمنجر جالوس كم يبان حزب يو تايلا منين كمل حزب جالوس بنجراتش اللي بيني جالا ميلو لال تستيو بات عالنينيا إميغرانت مالت كوتش إمتا بائد مالت إنا بات انت قزيم إهن نقال يال تتأمك اللي كلم سالي هزو بلا عرماوين دي متلو يال تتأمكو عرماوين جالا تيبالا عانتا كفالك زالة بوليتيكا هم تسادو سوش كالا تسادو سادو بيتكسيان قصيدو على سكامت أجم ما ننك أما التوكم نك أتم يلباتم نابا عندم تاتروقا ملي بتاقن يوتي من اللمال شفرا وتادر مال دمو تادر شفرا تالات من دمي عرقو بيني ميتا وقنو بس منو تورمتكو مايت بتورمتوك سيتو چي دفران سلزي من إلان غالات دفروات من مالتنا شفروش وتادروش بتورمت دلسي ناسو يا جنو تنسيتي دفرانو يا ننمي قلصو أرومو النتار اللمي هي ما ننيوم شفرا وتادر دلسي ناسي هترقوال اندي تقور ناسي ما تعمان ننمي مرال اندي متاقو بيني بتقور نتوك تسعانة سيتوش كمان نيوالت ايه قد دالو اوفيس نو وتادروش ميارا قلو سيتوش نسي اغنو يدفرو اتشوال سلازي ميلا لزامس افستان بو اندي قالات اندي شانكلا دفرو اتيا من مالتنو شفرا وتادر يدفران عقات امينا جيتو ينمي هتر قوالو نو من تنو نورو يهونا بيهر عطاك اندام التارقاس نسولو ما قبل من اسفل لغا لازي اباكا چون ارتودوكسا بتالي دمو ارمينيا متلنا قرو ساووش انامتن كا ارتودوكسي تاكسان لمنت التفلقو انجي بيتر كريسيان ما ننم تالار لش ايه هو تمن قدوت او تطوالش بيتر كريسيان تككلن يولاي عالنبرم كمن نشو راسو عالنبرم كمن نشو ترقامي عندهم تالاي ميالو قالوا مننا قروا افرا وتادر لما لتنجي ارمو امارا ايل افرا وتادر رمو بيني امكالك وتادر وام ارمو بيشان تقراوا ايلا امارا ايلا بينشان قول ايلا دبو فزو ايلا قال ايو زيلا ايلا حسن ببيعتشو قالوا قدمي ورأي ماريم زيلا ايلا شان قلا قالا ايلا سلازي اندى شانك الله اندى غالا دفروات سي اندى شفران دو تادر هاگر تسو اندى متات على سي متا يدفران تالان انيان عمس تامت قسطون ايلن يتوب اشتوش انزان قسي دناغلان نبرو يدفران دوك تالاتنا يوش تالاتنا ورو على هاگر ياتشي كو يبات عمس تامتن بيون اندى فلق انكسا قسا يوش علي ولي سران نقود متاقوتنا تالا سيمت أسيتو شيء دفرا لالك يقود دالو إندا قالات إندا شفرا ما إني شفرا مين بالو قالات يبالو لالك كوتش مت أبعد مالتنا إنجي أرومونا تكل ماركنا كداسي ولا من دكتور بيتكسيان بيتكسيان يجيب باسو إني مس أتنيانين أيبل أرلم تلا بايتو أرنتن ده يسمعه يزيع قرصونا ينداتي اللوكو بزالي تزيلن دونا بيني بات عاليان ورا وقت لات عالن دا تقزو بلا بلو ماس عاف كدوسا چون عاو تتو عاو قجالو لات عالن مي قزيالو تكو عاونا بيتروس ورمو كوناج ماش بيتاكسان سادبا على سفلقم عطا سفلقم مالج بناقرات شلا انا سموانا شو بيتشار اللا تسالات كارسان لج عاونا بيتروسن كدوس بلا تسالات كارسان لج بيتاكسان بس ما اتشوان نسان لج سما اتسادك بلا أعونا بيتر في تكسيان قوال كالا وقاتشوا عدي سابايدو بيتر كريسيان يورومو تقلب تون نورو لمن أعونا بيتر وصل لمن ساما تسر قانج ما ناس قدروات بنقرات جنلاي بايز منقستار اللم بابا اللفو منقستي قزيانو يهاتس عدك أجوز شنو دوسلاي ساما تسر قانو أونا تنيا عباتنو
ጎሽ ለከነ እዚህ ጋር ከስር ኮመንት ላይ ጻፈ አያቴ የጋላ ጦርነት ጊዜ ትላልች የውጭ ጦር ለማለት ነው ኤግዛክትሊ ያው ስድብ ማይ ቢኒኩም መሰለ ሲያነበው ራሱ ጋላ ሙስሊም ያነበው እኮ ስድቡ እኮ ፊታችን ስለሚያጣ ሲነበው ራሱ በግዝራዛ እንደዛ ይባል ሚነበው ራሱ ጋላ ብዙ ሲሆን ደግሞ ጋላት ላልቶ ነው የሚነበበው ግዝ ካላወቃችሁ አትናገሩት በቃ ዝም በሉ ሰድመ ላይ ሰራ ቤት ሸምተው አንስጣት ይህን መጽሐፍ ቅዱስ ይዘው ነው ለጣላን የተገዘ የተወገዘ አቡነ ጴጥሮስ ቤተ ክርስቲያን ጠል ብትሆን ማን ጸላት ቅረጭ አላት ጠል ብትሆን ኖሮ ቤተ ክርስቲያን እኮ አንጻለች እኮ አቡነ ጴጥሮስን ቅዱስ ብላለች እኮ ቤተ ክርስቲያን ቅዱስ አባት እውነተኛ አባት ማይፈራ ለእውነት የቆመ አባት እና ቤተክርስቲያን የጠል ጉዳይ የለባትም ይኸው ብፁዓን አባቶች ምናያችሁ አሉ ቤተክርስቲያን ጠል የለባትም ዘረኛ የሆኑ ሰዎች አሉ ወይ አዎ አሉ በየብሔራችን አሉ በየነገዳችን ውስጥ አሉ ከጎረቤታችን ከጓደኛችን በስራ ቦታችን ዘረኝነት አለ ቤተክርስቲያን ግን እንደ ተቋም ግን የምታራምደው የምትደግፈው የምታረቀው የምታቀርበው ብሔር ግን የላትም ኦሮሞን እኮ የሚያጠምቁት አማራ ያደርጉት ነው ሚሉ ሰዎች አማራው ሲጠመቅ ምን እንደሚሆን ነው አራማ አማራ ፕሮማክስ ነው የሚሆነው ብራንዱ ነው የሚያድገው ወይስ ደግሞ አማራ የተወለደ ልጅ አይጠመቅም በ40ና በ80 ቀኑ እሺ የግብጽ ኦርቶዶክስ ቤተክርስቲያን ክርስቲያን ሲጠመቅ ምን እንደሚሆን ነው አማራ ነው የሚሆነው እሺ እቺ ጎረቤታችን ያለችው ኤርትራስ ቅዳሴው አንደኛ በግዕዝ ነው ቄሶቹ እንደኛ ናቸው ማህሌታይ ዝማሬው እንዳለ የቅዱስ ያሬድ ነው የሚጠቀሙት ይሄን ዱጋ ራሱ ነው የሚጠቀሙት ሚገርምብኝ ራሱ ነው ዱጋ የሚጠቀሙት የኤርትራ ኦርቶዶክስ ምዕመን ሲጠመቅ ምን እንደሚሆነው አማራ ነው የሚሆነው የሶሪያ ኦርቶዶክስ ቤተክርስቲያን ከጻኑ ሲጠመቅ አማራ ነው የሚሆነው የህንድ ኦርቶዶክስ ቤተክርስቲያን ጻን ሲጠመቅ አማራ ነው የሚሆነው የታወሩ ሰዎች የሚያጠምቁ እኮ አማራ ያረጉ ነው የሚሉ ሰዎች አማራው ሲጠመቅ ምን እንደሚሆነው ግን ጥላቻ በጥምቀት ማሳመን ሲያቀታቸው ከመጻፍ ቅዱስ ጥቅስ ጥቅሰው ጥምቀት ለድነት ያገለገለ ሰው ያገለግል ብሎ ከመናገርና ከበዋይት ይልቅ በብሔር ተሸጉጠው ርካሽ የፖለቲካ ተልእኳቸው ሊያሳኩም ይፈልጉ ሚገርም ኦሪንታል ብቻ አይደለችም አሁን እንኳን እቺ መለካ የሆነችው ግሪክ ኦርቶዶክስ መለካያን ናቸው ወንዱንም ሴቱንም በ40 ቀን የሚያጠምቁት ህፃኑን በ40 ቀን ነው ህፃኑን የሚያጠምቁት የግሪክ ኦርቶዶክስ ምዕመን ሲጠመቅ አማራ ነው የሚሆነው የውሸታቸው ጥግ ለዛም ነው ይሄ ቲክቶክ የሚጠቅመን እውነቱን ለመነጋገር ያገለግላል በቪዲዮ በደንብ አቀናብረን በተለይ ይሄ ጋላት ሚለውን ቃል ለስድብ ቤተክርስቲያንቷ እንደማጠቀመው አንድምታዎችን እነዚህን ሁሉ አሁን ያሳዩዋችሁ መጻፍቶች ስክሪንሾት ያረግን ዩቲዩብ ላይ ለቀዋለሁ በቅርቡ ትከታተሉታላችሁ ታዩታላችሁ አስፋፍተን ደግሞ ቢኒያም ጋር ደግሞ ደንብ በተም ጥያቄና መልስ ተቀበልን መጻፍት አስረጆች እንደዚህ የገለጠን እንማማራለን ይቆየን ወስባት ለእግዚአብሔር እንግዲህ ቀደም ዲያቆን ዘማርያም አልነበረም ሰምታችሁ ከሆነ በእውነት መነግራችሁ እቺ ቤተክርስቲያንን ለመጉዳት የምራባውያንን አጀንዳ ይዘው የሚንቀሳቀሱ ኃይሎች አሉ ማስረጃ አለኝ በነገራችን ላይ ያቆ ዘባለም ቃልዎች ያሰማል እንደዚህ ግልጹን እየነገርክ ስላለ ማለት ነው አሁን በደንብ ስሙ አንዳንድ አይሁዳዊ ነን የሚሉ አንዳንድ ፈረንጅ ሀገር ነን የሚሉ ሰዎች እንደዚህ ከሚሳደቡት ጋር ያሉ እሺ መልካቸውን እንየው ድሮ ልንገራችሁ አንድ የትግራይ የህወሓት ሰው ነበር አደለ አሰፋ የሚባል መልኩ አይታይም ይላል አደለ
እኔ የደረስኩበት ነው በነገራችን ላይ በማስረጃ በማስረጃ ማረጋግጥላችሁ ትላንትና የጀርመን ነገር በኢትዮጵያ ውስጥ ምን ሊያደርግ እንደተንቀሳቀሰ ታቃላችሁ አሁን ደግሞ እርስ በርስ መባላት አልተቻለም ላባላችሁ ያው ያባሉን ነው ያገዳደሉን ነው አሁን ደግሞ ሃይማኖት ውስጥ ገብተን ደግሞ እናባላቸው አንዱን አንዱ እንዲብሏል ተብሎ ተሰርቶ በደንብ እየቀረበ ነው ተናጋሪዎቹም እየተከፈላቸው እንትን እያደረጉ ነው እኔ ነገርኳችሁ ለአንዳንዶች ማስረጃ ሰጣችኋለሁ ከነዚህ ሰዎች ጀርባ መልካቸው ተለውጦ ዶክተር ነን የሚሉ በሴት ስም በወንድ ስም ያሉ ሰዎች እሺ መልካቸው ይታይ ለአንዳንዶች በውስጥ ጽፌላችኋለሁ ግን ልንገራችሁ ስፔሻሊ የኦሮሚያ ቋንቋ የኦሮሚኛ ቋንቋ ተናጋሪ ወንድሞች የደቡብ ህዝብ ልጆች በወላይታና በጋምጎፋ ማhall ሰሙ የዛሬ 2 አመት የሰራሁት ፕሮግራም አለ ኡኡ ብዬ ለመንኳቹ ጭም ንቁ ብዬ እርግጥ እዛ ጋር ጠንካራ ሆነው ነገሩን አክስመውታል አሁንም የኦሮሚያ የኦሮሚኛ ቋንቋ ተናጋሪ ወንድሞቼ ነገሯቸው በነገራችን ላይ የክርስቶስ ቤተክርስቲያን ኦርቶዶክስ ተዋህዶ ቤተክርስቲያን ለኦሮሚያ ህዝብ ባለ ውለታ ነች ለትግራይ ህዝብ ባለ ውለታ ነች ለኢትዮጵያ ባለ ውለታ ነች ነች ፈረንጆቹ ይመጡ ስንዴ ነው የሰጧችሁ ተለብሶ የሚያልቅ ልብስ ነው የሰጧችሁ አሁንም ትግሉ አምላክ የለሽ ትውልድን ሊያስቀምጥ የፈለገ ኃይል አለ እግዚአብሔርንም ሊያስክድ የመጣ ኃይል አለ ሲስተሙን ተጠቅሙ ገንዘቡን ተጠቅሙ ኃይሉን ተጠቅሙ ተናጋሪዎች ደግሞ አሉ ህሊናቸውን የሸጡ ያበዱ ስለዚህ ንቁ አንዳንዶች በአደባባይ ወጥተው ሰሞኑን ከአንድ ሶስት ቀን በፊት ማይታችኋል አይደለ እገሌ ለምን ትናገረዋል የሚሉ ማለት ነው እገሌ ስም ጠቅሰው ማለት ለኔ እገሌ ኦርቶዶክስን ይወክላል ብያለሁ ስለዚህ አሁንም እንድትነቁ ነው ስለዚህ ወቋት ቤተክርስቲያን ይልቁኑ የኦሮሚኛ ቋንቋ የምትናገሩ ወንድሞች ሰሞኑንም ካናናኖቻችሁ ጋር በውስጥ ነጋግር ያለውና በቋንቋችሁ ክሊር አድርጉት ይሄን ነገር ነገ እግዚአብሔር የለም የሚል ትውልድ እንዳይነሳ በመሰረቱ ቤተክርስቲያን አትቆምም ትቀጥላለች ለዛውን ጣላት በበዛ ቁጥር እንደ መዝሙር ሰው ዛሬ ለምሳሌ መዝሙር ነው አይደለ መዝሙር 3 ከመዝሙር 1 ጀምሮ ነው አይደለ እየበዛች ነው ቤተክርስቲያን የምትሄደው ጣላቶች ቢበዙ ለበረከት ነው እና ቆም ብላችሁ እንድታስቡ ነው ማስረጃ ነው የምሰጣችሁ ይሄ ምንድነው የምትሉት ሲአይኤ የሆነ ስውር ተልኮ ያለው ምናምን እዛ ውስጥ ያሉ ሰዎች አሉ በነገራችን ላይ በማስረጃ ነው ነግራችሁ በማስረጃ ግን ማምን ይቺ የኪዳን ሀገር ይቺ የአስራት ሀገር ስትባል በመክንያት አትጎዳም አንዳንዶች ግብጽ ሀገር ነበሩ በማስረጃ ነው ነግራችሁ ግብጽ ሀገር ነበሩ በማስረጃ ግብጽ ሀገር እንዴት እንደሰለጠኑ ልናገር ይችላል ከግብጽ ሀገር ኢትዮጵያ ከኢትዮጵያ አሜሪካ ሀገር አለ አንዳንዶች ሰሞኑን እኔ በማደርገው ውስጣዊ እንቅስቃሴ ከፔጆቻቸው ላይ አንዳንድ ነገር አውጥተዋል ከሞትን ካለፍን ይሄን እውነት ገልጠን ነው የምንሞት አንዳንዶች የገደሏቸው ሰዎች አሉ ያስገደሏቸው ሰዎች አሉ በማስረጃ ነው የምነግራችሁ አሁን እናንተ ልዩ ስለሆናችሁ ኢትዮጵያዊ ኦርቶዶክስ ተዋህዶ ቤተክርስቲያን ይልቁኑ ደግሞ ባውን በዚህ በስድስት ወር ደግሞ ሁለቱን ሃይማኖት ለማበጣበጥ ትጉ ተብሏል ብሔሩ ላይ ገብተናል አልተቻለም አሁን ደግሞ እዚህ ጋር ነግባ የተገዙ ሰዎች አሉ በደንብ ንቁ ቋንቋ እንዲህ ተብላችኋል እንዲህ ተብላችሁ ለዚህ ነው ለእናንተ ስንል ነው ይህን ነገር ምንከፍል በማስረጃ ስም ሁሉ ልጠቅስ ይችላሉ የገሌ ስም እንዲህ ነበር እያልኩ ልናገር ይችላሉ እኔ ቢኒያም ነኝ የህዝቤ ጩኸት አለብኝ የህዝቤ ቁስል ይሰማኛል ነግሬያችኋለሁ
እናት ሶስት ልጅ ወልደው ሁለቱ ፋኖ አንዱ መከላከያ ልጅና ወንድም እየተጋደ እናት ልጅ ወልዳ አንዱ ሸኔ ሁለቱ ፌደራል ፖሊስ እዚህ ላይ ደርሰናል ወንድም በወንድሙ ላይ ይነሳ የፖለቲካ ቁማራት ተጠቀ ቤተ አስቀድሱ ለምሳሌ ቅዱስ ቁርባን በቤተ ክርስቲያን ስጋና ደሙን ትውልድ እሺ አንተ በዚህ ጋር በሄር በዚህ ጋር ምናምን ይባላል አረ ቅዳሱ አይነሳ ለዚህ ቆዶ አስቀድሱም ነው ቅዳሱ አይነሳ ለሰው ልጅ ክብርነትን ያንጸባርቀ በዛ የሆነ ያለም በዛ ስለሆነ ያለምን አጥያት የሚያስወግድ በዛ ስለሆነ ለስማ ተራሩ ክብር ምስጋና ይግባው ስለ ጌታችን ስለ መዳናታችን ስለ ኢየሱስ ክርስቶስ ነው እሱን አስክደው ሐሰተኛው ክርስቶስ ሊተክሉ የሚተረተሩ ትውልዶች አሉ። ይሄን ፋክተሩን ነግራችሁ ማስረጃ እገሌ ሲ በፎቶ ተገለጠ እገሌት በፎቶ ተገለጠ ትላንትና ኢትዮጵያ ሲሰሩ የነበሩ ሰዎች ናቸው በማስረጃ ነው ነግራችሁ ሀረር አካባቢ ሲሰሩ የነበሩ አሁን አሜሪካ ገብተው እየሰሩ ነው ግብጽ ሀገር የነበሩ ከኢትዮጵያ ግብጽ ከግብጽ ደግሞ ወደ አሜሪካ ሀገር ሄዱ ይሄ ሚሽን የተቀበሉ እንትና ነው የሲአይኤ ምናምን እንዳትሸወዱ የምራባውያን አጀንዳ በዚህ ቅድስት ቤተክርስቲያን ላይ መጥቷል እሷን መጣን ካልን አፍሪካን መጣን ማለት ነው ኢትዮጵያን ብቻ ሳይሆን አፍሪካን እንቆጣጣላለን የሚል ሚሽን የተያዘ ስለዚህ እባካችሁ ይልቁኑ ደግሞ በዚህ ጊዜ በኦርቶዶክስና በእስልምና ላይ ሊዘራ ያለውን ሊነገር የተባለውን እየተደረገ ያለውን ነገር የስድስት ወር ሚሽንን አስቀምጨላችኋለሁ እንድትነቁ ነው እንድትነቁ እኔ ነገ ላልፍ እችላለሁ ነገ ልሄድ እችላለሁ ወደማይቀረው ልሄድ እችላለሁ ሰሞኑን ቪዲዮ እየከፈትኩኝ ያሳየሲ ቪዲዮን ከፈት ያልኩ ነበር አይደለ ቪዲዮአቸው ውስጥ ፕራይቬት ያደረጉ ብዙ ሰዎች አሉ ቪዲዮአቸውን የማያሳዩ ሰዎች አሉ ከተሳዳቢዎቹ ጀርባ ይሄን ነገር ያደረጉ ያሉ ገንዘብ ከሁሉ በላይ ሚሽን ኢትዮጵያን ማፍረስ ህዝቡን ማባላት የሚል አጀንዳ ያላቸው አሁን በሃይማኖት ነው ደግሞ የሚቀጥሉት ግዚያቶች ደግሞ የሃይማኖት ነው የቤሩ እንደምታዩት ነው እግዚአብሔር ጣልቃ ይገባል ይሄን እንድትረዱ ነው የምፈልገው ንቁ ሃይማኖታዊ ውቅር ሊያጠፋ እግዚአብሔር እንዳይጠራ ኤቲስት ሃይማኖት የለሽ በመርአብ የተጀመረው አሜሪካ ካናዳ አፈር ከደም ያብልቶ ደግሞ አሁን እቺን ትልቅ ሀገር ደግሞ እዚህ ጋር ተመጥቷል ማለት ነው እንዴት ነው ነው በፍጹም ተተና ነው መጠይቃችሁ በኋላ እንግዲህ ወደ ሁለተኛው ትምርት ቤዚክ ትምርት ደግሞ እንገባለን እንግዶችን ሰላም እንልዋለና ወደዛን መጣለን ምናልባት ቀረሚል ጥያቄ ምናልባት አንዳንድ ልጆች በወረሚኛም ጥቂት ነገር ለናገር በዚህ ጉዳይ ላይ የምትሉ ሰዎች ካላችሁ እድል እሰጣለሁ ለጥቂት ደቂቃ እድል እሰጣለሁ እንዲነቁ ሰዎች ማለት ነው እንዲነቁ እንዲነቁ አሁን የተገዙ አገልጋዮች ሁሉ አሉ የማይታወቁ አገልጋዮች ወደፊት እየመጡ ኦርቶዶክስ ፕሮቴስታንት እስልምና እናያቸው የተባሉ ሲያጨበጭቡ ታያችኋላችሁ ማለት ነው እና ከዚህ ጊዜ በላይ እኛ መደፋት ያለብን ከዚህ ጊዜ በላይ ማቀመለስ ያለብን ወቅት አለ ከዚህ ጊዜ በላይ ኡ ማለት ያለብን ጊዜ አለ እኛ እኮ የሶስት ቀን ጾም ጸሎት አይደለም ያስፈልገን የናው ነው ከዛም የባሰ ኡም ያሰኝ ነገር ነው አላያቸዋ ተመሸቱ ላይ ቀረበችው ልጅ አዲስ አበባ አለች እቺ ተዋረከች ልጅ አዲስ አበባ ደስ ይላል ለምን ቢባል የመሳሪያ ድምጽ የለም ማለት እኔ አለቀስኩ አለቀስኩ ከዚህ ጊዜ በላይ እግዚኦ ማለት የሚጠበቅብን ነው
መንግስት ይስተካከል ነው ነው ያልኩ ያለው ንስሐ ገባ ተው አቁም ነው ስለ ነበር እኔ ድሮም ተናግሬያለሁ ዛሬ በትግራይም ጦርነት ተናግሬያለሁ በአማራውም ጦርነት ተናግሬያለሁ በኦሮሚያውም ተናግሬያለሁ ወንበር ተካፈሉና እኛን ሰላም ስጡን በቃ ብሩን እንደፈለጋችሁ አርጉን እኛ ግን ሰላማችንን መልሱልን ነው ያልኩ ያለው አታባሉን ነው ለእናንተ እድሜና እኛን አታባሉን ነው በሚሄድና በሚመጣ ፖለቲከኛ ሃይማኖት እንትና የለም ማለት እነሱ ነገ ይሄዳሉ ቤተክርስቲያን ትቀጥላለች ሃይማኖት ተቋማት ይቀጥላል ኢትስ ፋክት ይሄ ነው እውነት ይሄ ነው ነገርኳችሁ ነገ ልሞት እችላለሁ ነገ የሚቆጨኝ እውነትን ሳልገለጥ እንዳልሞት ግን እመኑኝ ከእንደዚህ አይነት ስድብ ቤተክርስቲያን ላይ ከሚሳደቡ ጀርባ መልካቸው ሳይታይ ዶክተር እንትን እንትን እየተባሉ የተቀመጡ ሰዎች አሉ በሴት ቦንድ ከጀርባቸው አጀንዳ የተሰጣቸው ነው አነፍናፊዎች ናቸው በማስረጃ ነው የምናገር እሺ መምህር እስቂያስ እንኳን ደህና መጡ እኔ እንደና ቆያ ለነገያ ወንድማችን ዘማርያም በጣም እግዚአብሔር የቤተክርስቲያን አምላክ ይጠብቅ አገርና ቤተክርስቲያንን መቼም ያለ አንድ ሰው አይተውምና እንድትበረታ እግዚአብሔር ጸጋው ሞገሱ እንዲያበረታ ሁላችሁም ደግሞ ውስጥ ያላችሁ ቅዱስ ጳውሎስ ኤፌሶን 6 ላይ እንደተናገረው የወንጌልን ቃል በግልጥ እንዳስተምር ጸልዩልኝ እንዳለ ሁላችሁም በዚህ ሁዳሌ እና ሄኖክን ነጋዲሳን ዘማርያምን አሉ ነፍቃ አሉ የምትሏቸውን በደንብ ቲክቶክ ላይ የምታቋቸውን ወንድሞች ቢንያምን ጨምሮ በጸሎት አንድ አቡነ ዘበሰማያት ደግሞ ቤተክርስቲያን ናት የምትጠቀመውና ለማድ ብናደርግ ወንድሞችን እግዚአብሔር በበለጠ ክብር እንዲያበዛላቸው በዚህ አጋጣሚ ትምርቱን ምንም መንካት ስለማልችል የመጨረሻውን ሐሳብ ግን ትንሽ መጨመር ፈልጋለሁና ክፉ ሰዎች ትላለሽ ብሉይ ኪዳን ለክፉ ስራቸው ሃይማኖትን ሽፋን ያረጋሉ ይላል እና አንድ ታሪክ ብነግራችሁ አይሁድ በአመት አንዴ ወደ ኢየሩሳሌም ሰው መስዋዕት ይዞ ሲመጣ በግም ይሁን በሬም ይሁን ለመስዋዕት የሚሆን እንስሳ ይዞ ሲመጣ በመንገድ ይከሳበት ነበር እና በር ላይ ቆሙና ይሄን የከሳ የጠቆረ የደከመ ለእግዚአብሔር መስዋዕት አድርገህ ልታቀርብ ነው ይላል አይ ስገዛው የሰባ ነበር ነገር ግን በመንገድ ከሳ ሲሉት እውነት ከልብ ማቅረብ ከፈለክ እዚሁ ያለ የሰባ ገስታ አቅርብ ይሉታል ከነሱ በረት የሰባውን ገስቶ ያቀርባል የከሳውን ይዞ ሊወጣ ሲል መቅደስ የገባ አይወጣም ብለው እዛው ያስቀሩበት ነበር እና ቤቱ ለዛ ነው ጌታም ሲመጣ በኋላ የጸሎቱን ቤት የወንበዴ ዋሻ ያረጋችሁት ያላቸውና እንግዲህ ስም መጥራት ይችላልው ይመስለኛል ጀመሪያ ሚኒሶታ ላይ በተለይ በእስላምና በክርስቲያንና በአማራው ማህበረሰብ መሃል ትልቁን ጸብ የጫረው ጁዋር ነው ታስተውሳላችሁ እኔ በተወለድኩበት አማራም ይሁን ክርስቲያን ይምጣ በመንጫ ነው ምንለው ብሎ ያኔ ነው የተጀመረው ከዛ በኋላ አሊ አብዶ የአዲስ አበባ መስተዳደር ሲሆን ምን ያህል የጥምቀት ማክበሪያ ቦታዎች ምን ያህል አብያተ ክርስቲያናት ይዞታዎች እንደተወሰዱ ታስታውሳላችሁ አዲስ አበባ ውስጥ እንኳን በአንድ ጀንበር ነው 500 መስጊዶች የተሰሩት ወደዚህ ወደ አየር ጤና አካባቢ ስልጤ ሰፈር ተብሎ መስጊድ እንኳን ባይኖር እያንዳንዱ እስላም የቤቱ ማናት ላይ ጨረቃ እንዲሰቀል አስደርገው ጁነዲን ያባቱን ስም ረሳሁት ጁነዲን ሳዶ መሰለኝ
ስለዚህ ሳዶር አዎ እነሱ ያቀዱት እቅድ ነው። ለምንድን ነው እስላሞች ክርስቲያኖችን እንዲጠሉ የሚያረጉት ሲባል ክርስቲያኖችን ከጠሉ በኋላ እስላሞች ክርስቲያኖችን ካጠፉላቸው የቀረውን የኦሮሞ ማህበረሰብ ጠቅላላ እስላም ለማድረግ ይሄን ለማድረግ ደግሞ ቤተክርስቲያኒቷን ማፍረስ ይጠበቅባቸዋል። ግን ቤተክርስቲያን ዘረኛ ናት ካላችሁ ተክላዬ ታቦት ሊኖራቸው አይገባም። ምክንያቱም የተወለዱት ቲሳን ቤተክርስቲያን ኦሮሞን ብትጠላ እንደውና አቡነ ጴጥሮስን ዘማርያም እንደተከሰው ታጠፋ ነበር። የኦሮሚያ ልጆች ወይም የኦሮሞ ማህበረሰብ ሊቃውንትን ታጠፋቸው ነበር ታሪኮቿን። እውነት ቤተክርስቲያን የኦሮሞን ህዝብ የምትጠላ ቢሆን ወደ ስሬ መድኃኒዓለም ሂዱ። ቅኔ ቤቱም የቅኔ መምህሩም ሊቃውንቱ ጠቅላላ የዛው አካባቢ ልጆች ናቸው። እነ ደብረ ሊባኖስ የት ነው ያሉት? ኦሮሚያ ክልል። እነ ዘቋላ የት ነው ያሉት? ኦሮሚያ ክልል። እያንዳንዳቸው ገዳማቱ እነ ደብረ ጽጌ ገዳም የት ነው ያሉት? ስለዚህ ቤተ ክርስቲያን አንድም ቀን የኦሮሞን ህዝብ ለማጥፋት የኦሮሞን ህዝብ ለመጨቆን ለመበደል ብላ ያረገችው ነገር የለም። እንደውም ታሪካቸውን ከነክብራቸው ነው ታስቀምጠው። አንድ መጽሐፍ ላሳያችሁና ነገሬን ጠቀልላለሁ። ካሜራ እንዴት ነው የሚዞረው? ደግሞ ካሜራ እንዴት እንደሚዞር ጋይድ አድርጓቸው መምህርን። ይሄ ነው ወይ ዲያቆን? ፎቶትን ይንኩትና ካሜራዋ ጎን ፍሊፕ የምትላለች እሷን ይጫኗት። ቀስ ያላታለች ከጎን እሷን ይንኳት። ከዛ ሴቭ ይሉታል፣ ከስር ሴቭ ይሉታል። ይታያቸዋል። ይሄ መጽሐፍ እንግዲህ ይሄ መጽሐፍ መጽሐፈ ሰዋሰው ከአለቃ ታዬ የተጻፈ መጽሐፍ ነው። የኢትዮጵያ ቤተ ክርስቲያን መጽሐፍትን ታመጣ የነበረው የጥንት መጽሐፍቶቿ የሚታተሙት ሁሉ በዘመንፈስ ቅዱስ አብርሃ ትጋት አስመራ ይታያቸዋል። አስመራ ፖሊግራፊክ እዛ ነበር የሚታተመው፣ በአስመራ ነበር የሚታተሙት። አሁን አለቃ ታየኝ ናቸው። ቤተ ክርስቲያኒቱ ታሪክ እንዳይጠፋ ስለምትፈልግ አለቃ ታየ ገብረ ማርያም ትልና ተመልከቱት። ትግሬው አለቃ ተወልደ መድን ገብሩ መጽሐፍ ቅዱስን ወደ ትግርኛ ቋንቋ ተረጎሙ ትላል። አሁን እኚህ ሰው አለቃ ተወልደ መድህን ገብሩ መጽሐፍ ቅዱስ ወደ ትግርኛ ከመካክ ብንል አለቃ ተወልደ መድህን ምን እንደሆኑ ማን ያውቃል? የት ተወላጅ እንደሆኑ ማን ያውቃል? ቤተ ክርስቲያን የሰው ታሪክ አታጠፋ። ከዛ በኋላ በፊት የሚነገረው ቋንቋ ቅድም ወንድማችን እንደተናገረው ከውጭ የመጡ ሰዎች ማለት ነው። ቅድም ወንድማችን ዘማርያም ከውጭ የመጡ ሰዎች ጋላ ይባሉ ነበረ ብሏቸዋል አይደል? ልብ በሉና ይሄን ወለጋዊ ኦኒስሞስ ነሲብ፣ ወለጋዊው ኦኒስሞስ ነሲብ መጽሐፍ ቅዱስን በሙሉ በስዊድን ሚስዮን ትጋት ወደ ጋልኛ ቋንቋ ተረጎመው። ታዲያ ቤተ ክርስቲያን ማን ይጠይቃታል? ታሪኩን አጥፍታ ኦኒስሞስ የሚባል ሰው ነበረ ማለት ትችላለች። ከነተወለደበት ቦታ ነው ያስቀመጠችው፣ ከነተወለደበት። ስለዚህ
ቤተ ክርስቲያን እውነት ጣላት ብትሆን ዘመን ፈስ ቅዱስ አብርሃም የሚባለው ይሄን ያስመራ ማተሚያ ቤት እንትን የሚለው ሰው ይሄ ነበር። ስለዚህ ይሄ የሰዋ ሰው የግዝ ቋንቋ መማሪያ የመጽሐፍ መግለጫ ሲሆን የታተመበትና መተምረት ተመልከቱ። እና ቤተክርስቲያን አንድም የምትደብቀው ነገር የላትም። አንድም የምትደብቀው ማንንም አትፈራማ። ምክንያቱም ውሸት የላትም። ውሸት የላትም። ስለዚህ በተለይ በተለይ በደቡብ በኦሮሚያ ክልል በሌላ አካባቢ ያላችሁት ሰዎች እንደሚነግሯችሁ የነፍጠኛ ነው ያማራ ነው የዚህ ነው የሚለውን ትታችሁ አጠገባችሁ ባለው ጸበል አጠገባችሁ ባለው ገዳም ገብታችሁ ብትማሩ ለምሳሌ እኛ ፊደልም ንባብም እኔ የተወለድኩት ኦሮሚያ ክልል ያደግኩትም እዛው ግን ንባብና ፊደል ፍለጋ ይሄር ነው ወደ ደብረ ጽጌን ያብነት ተማሪዎች ከሌላ ሀገር መጥተው ከጎጃም እኮ መጥተው ፊቼ ለምነው ፊቼ ድረስ መጥተው ደብረ ሊባኖስ ገብተው ተምረው ሚሄዱ ሊቃውንት እኮ አሉ። ከኦሮሚያ ክልል ተነስተው ሄደው ቤተልሔም ድጓስ መስክረው የሚመጡ እኮ ሊቃውንት አሉ። ስለዚህ አቅርቡልን ይሻላል። ማናት ቤተክርስቲያን ያላት የኦሮሞ ሊቅ የኦሮሞን ታሪክ የሚነግረን ሰው አቅርቡልን ይባላል እንጂ አንድ ፖለቲከኛ አንድ አሸባሪ አንድ ሰው ተነስቶ ጃስ ስላላችሁ የራሳችሁን ታሪክ ባታጠፉ የራሳችሁን ክብር ባታዋርዱ የራሳችሁን ነገር የራሳችሁን በረከት ባያሸጧችሁ ፖለቲካ የምስር ወጥ ነው እና ለፖለቲካ ብለው ባያሸጧችሁ እጅግ በጣም ደስ ስለሚለኝ እባካችሁ ተጠንቀቁ ለማለት ነው። እግዚአብሔር ይስጥልኝ። እናመሰግናለን። ቃልዎት ያሰማልን። አሁንም በቀንነት እንድትረዱ የሚያስፈልገው ነገሮችን በቀንነት እያያችሁ ታሪክን ብትጠይቁ የተሻለ ነው። ሌላው እንደዚህ አይነት ቦታ ላይ ያሉ ሰዎችን ካያችኋቸው እና ካገኘኋቸው ቅድም እኔ እንዳልኳችሁ እስኪ ቪዲዮ ከፍተው እንደዚህ ያወሩ። ተረዳችሁን ያላባባለ? ለምሳሌ አሁን ቅድም መምህር እስቂያስን ቪዲዮ ክፈቱ ብንላቸው ቪዲዮ ፎቶአቸውን እያየን ነው አይደለ? እስኪ ቪዲዮ ከፍታችሁ አውሩ በሏቸው። አያውሩ። አንዳንዶቹ ተላላኪዎች ስለሆኑ በማስረጃ ነው የምነግራችሁ። የምዕራባውያን ተላላኪዎች ስለሆኑ ደሞዝ ከፋይ ስለሆኑ እና ይሄንን በቅንነት እንድትረዱ። በነገራችን ላይ ባለሳሳት በዚህ በጨረቃው ጳጳስ ጊዜ በለሽምግልና በተጠራው ጊዜ ወደ 43 መጽሐፍቶች ተተርጉመዋል። በዛ ጊዜ በቤተ ክርስቲያን ወደ 43 በኦሮምኛ ወደ ኦሮምኛ ማለት ነው። አሁን ቅድም ስሬ መድኃኔዓለም ምናምን ሲሉ እናቴ የተወለደችበት ቦታ ነው በነገራችን ላይ ስሬ መድኃኔዓለም፣ እዛው ስሬ መድኃኔዓለም እና ዛሬ በሲነጋ እንግዲህ የምለቅላችሁ ነገር አለ። ወንድማችን ዳንኤል ክብረት የዛሬ 7 ዓመት አንድ የሰጠው መግለጫ አለ፣ ማስተማሪያ አለ። ከጠዋት በኢትዮጵያ አቆጣጠር 2 ሰዓት እንለቀዋለን። እንደ አስፈላጊነቱ ከዚህ በኋላ ከዚህ ፕሮግራምን በኋላ ልቀቁ ካላችሁኝ እለቀዋለሁ እና ሬዲ ነው በነገራችን ላይ እና ሴራቸው ምን ያህል መስመር እንዳበጁ መጨረሻ እንዲህ የሚናገሩ ሰዎችን ነው የሚፈልጓቸው። ይውጧቸዋል፣ ይውጧቸዋል በተለያየ መንገድ ማለት ነው። እኛን ምናልባት በሰይፍ በሞት ሊውጡን ይችላሉ፣ ወይም በሌላ እግዚአብሔር በፈቀደላቸው። በእርግጠኝነት ሆኜ ግን በገንዘብ አይውጡኝም፣ በክብር በዝና በሆነ ቁሳቁስ አይውጡኝም። በእርግጠኝነት ሆኜ ነግራቸው እነ ዳንኤል ክብረት በተዋጡበት እኔ አልዋጥም። ምናልባት በሞት
በእስር በእንግልት በመከራ በተለያየ ነገር ሊውጡኝ ይችላል እና እንዳነቀ ወይንም ጧት ሁለት ሰዓት ምናምን ነገር መልቀቅ እንችላለን ሬዲ ነው በነገራችን ላይ 3 ሰዓት አርገነው ሚኒማይዝ አድርገን እንትን አርገነው ክፍሉ አንድና ክፍሉ ሁለት ነው ስትራይክ እንኳን ቢላክ በአንድ እንተርፋለን በሚል አሁን ያራዳ ስለሆንኩኝ በዛ እንትረፍ ብለን ነው አሁንም ቪዲዮ ክፈቱ ባሏቸው ቪዲዮ ክፈቱ ባሏቸው እዛ ሲወያዩ ኦርቶዶክስን የሚሳደቡ ሰዎች ቪዲዮ ክፈቱ ባሏቸው እስቲ ቪዲዮ ያሳያችሁ ነገሌ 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 እኔ በውስጥ ለነዚህ ሰዎች ማስጠንቀቂያ ሰጥቻቸዋለሁ አይበቃም ወይ አይበቃም ወይ ተላላኪነት ይሄን ብያለሁና አደራ ነው ምላችሁ ምናልባት ያው ትምህርት ፍቅራ በሬዲን አይደለ ትምህርቱን አው ሰም እሺ እሺ እንደው ጥቂት ነገር መናገር የሚፈልጋለው የሚል ሰው ካለ ለአንድ አንድ ደቂቃ እድል ልስጥ ማነህ ደግሞ ሎን ቪዲዮ ከፍተህ መታወራው ተስማማለህ ተስማማለህ ቪዲዮ ከፍተህ መታወራው ሎን ወልፍ ቪዲዮ ከፍተህ መታወራው ተስማማለህ እኛ ጋር እንዳልኳችሁ ነው ጫውተው በቪዲዮ ነው ጫውተው ብያችኋለሁ በቪዲዮ ነው እንግዲህ እኔ የምጠይቀው ይሄው እንግዲህ እሺ ጤና አስተለን እሺ ቪዲዮ ክፈት ሰላም ጤና አስተለኝ ስራ ቦታ ስለሆንኩ ነው በጨዋ አንደበት ግን ጥያቄዎችን ላቀርብ ቪዲዮ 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 በቪዲዮ ነው በቪዲዮ ሊንኩን ቼክ አድርጉልኝ ቶሎ በሉ ቶሎ በሉ ሊንኩን ቼክ አድርጉልኝ ቶሎ በሉና እንገልጣለን ራሱን የገለጠበት ቪዲዮ አለ ታይ ወይኒ ቱ ቆይ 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 አንቺ ቁጭ በይ ወይኒ ቱ ቆይ ቼክ አረጋችሁልኝ በጨዋ እንደበት በመናምን ይለናል ቪዲዮ ከፍተኗ ስራ ቦታኛም ስራ ቦታ አይደለም እንዴ እኔ ለኔ ችግር የለብኝ እኔ ቪዲዮ ማከፈት ሰው ምንም ችግር የለብኝ ለኔ አይደለም ቪዲዮ ይክፈት ቪዲዮ አለው ፎቶ አለው ፎቶ አለው ፎቶ አለው ፎቶ አለው ወይ ፎቶ አለው በቃ ቁጭ በል አርፈ ሰሞኑን አይታችኋል አይደለ ከልብ ነው የምናከብር በትህትና ነው አሁን ምን የምናገረው ካሌለህበትም ልቦናህን እግዚአብሔር ነው የሚያውቀው ሰሞኑን አይታችሁ ከሆነ አንድ ቦታ ላይ የተወያየው አንድ ሰው ገባ የኦርቶዶክስ ትምህርት እንዲህ ያለ አገልጋይ ነኝ ምናምን ምናምን ማለት ጀመረ መጨረሻ ላይ ለአንተ ጥያቄ ላቀ ለምንድን ነው ኃይለ ሚካኤልን ዲያቆን ኃይለ ሚካኤልን የምትናገርብን አለኝ ፍራሽ አዳጅ ስለሆነ ነው አልኩት በቃ አለቀ እኔ ማን ፈርቼ እና አሁን በቃ ይሄ ነው ሲስተሙ በቃ አለቀ አሁን እኮ አሁን እየተከታተሉኝ ነው እሺ አንዱ ፌስቡክ ተተኮሰ ተወሰደ አንዱ ፌስቡክ ያው ነው እዚህ እየተናገረ አይደለ ተወሰደ ነይ ቅድስቴ ሲዘምረሽ ነው ምን ጀምረው ይኸውላችሁ ስለ ኦርቶዶክስ ኔጌቲቭ ነገር የሚናገር አሁን ይሄ ወንድሜ ነው መናገር አይደለም በደንብ ስሙኝ በቃ ነው ሲስተሙን ገለጠልኝ እግዚአብሔር ለበላችሁ በቃ በገባ ይመረዳ ነው ምንግራችሁ ቁጭ ብዬ ሳስብ ምናም ከዛ የሆኑ መንገዶች ሲሄድ አገኘዋቸው እኔ እንትን አላልኩም በፍጹም ሎን ወልፍ በፍጹም በክፋት አይደለም እየተናገርኩ ያለሁት ኦርቶዶክስ ከሆንክ አትፍራ ራስን ግለጥ አንድ ሃይላይት ልስጣችሁ
በቃ ኦርቶዶክስ ኮን በቃ ቪዲዮ አምጣ። አንዳንዶች እንትናቸውን አውርደውታል። በነገራችን ላይ ከፌስቡካቸው ላይ የሆነ እንትናቸውን አውርደውታል። በነገራችን ላይ ከዩቲዩብ ላይ አውርደዋል። እኛ ደግሞ ሪፖርት አድርገናል። አሜሪካ ሀገር ሌላ ሰው ልጨምር እንዴ? ሌላም ሰው ልጨምር? አሜሪካ ሀገር ያለ ሰው አለ? ህግ ሰራተኛ ልጨምር? ሌላም ሰው ልጨምር መሰለኝ አለ? የህግ ሰው ጠንካራ። በቃ ሂድ እንግዲህ ሁለተኛውን ፌስቡክ ሂድ። ችግር የለውም ተቋረጠ አይደለ ፌስቡክ ላይ። እሺ ወንድም አለም፣ እኔ በእናት ቅድስት ኦርቶዶክስ ላይ በምሬ ላይ የተደቀነውን ነገር ነው እየገለጥኩ ያለሁት። አንተን ለመናገር ፈልጌ አይደለም፣ በፍጹም ትህትና ነው የምነግርህ። ለዚህ ነው አትግቡ ኔጋ አትምጡ ኔጋ ብያለሁ። ኮንፊደንስ የሌለው ሰው አይምጣ ብዬ ተናገርከኝ። እና በፍጹም ሌላ ነገር ልንልህ አይደለም፣ ሰሞኑን የምናደርገው ነገር ስለነበር ነው። እና እሺ አንድ ሰው እናስተናግድና አንድ ሰው ደግሞ ገስት ላይ መጥቷል። እንደው የምወዳቸውን አባት ከፊት ለጥፈሃል። ከዚህ በፊት አግኝቻለሁ አይደለ? ሰላም ነው፣ እንዴት ነህ? እኔ እንደዚህ አይነት ሰው ነው የምወደው። በቃ ከዚህ በኋላ እንደዚህ ነው ቻሌንጃችን ማለት ነው። ሰላም ነው ቢኒ፣ እንዴት ዋልክ? ኦርቶዶክሳውያን ቤተክርስቲያን ወንድሞች እህቶች ሁሉ እንኳን ለአብይ ጾም ሁላችንን በሰላም አደረሰን። አንዲት ነገር ማለት ፈልጌ ነው። የኦርቶዶክስ ቤተክርስቲያን ኦርቶዶክስ ቤተክርስቲያናችን፣ እኔ መምህር አይደለሁም ተራ ምዕመን ነኝ። ግን በዚህ ሀሳብ ላይ አንዲት ነገር መናገር ፈልጌ ነው። አባቶች ሲናገሩ ከሰማሁት ላይ ማለት ነው። ቤተክርስቲያናችን አይደለም እንደዚህ በብሔር ብሔረሰብ ባሉ ጣልቃ ገብታ እንደዚህ አይነት ነገሮች ልትናገር ይቀረና፣ አንድ ከዚህ በፊት የሰማሁት ደስ ያለች ነገር ስለነበረች ነው። ዋናው የክህነት መጨረሻው እንግዲህ ፕትርክና ነው። በፕትርክና ላይ ያሉት አባቶች የሚጠሩበት ስም ራሱ አሁን ለምሳሌ አንዱ የአንዳቸውን ፓትሪያርክ አባታችን ስም ብናነሳ ምን ይላል? አምስተኛው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትሪያርክ ብፁዕ ወቅዱስ አቡነ ጳውሎስ ፓትሪያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳሳት አክሱም ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ይላል። ወእጨጌ የሚለው ስም ይሄ የተወሰደው ራሱ ምን ያክል ለብሔር ብሔረሰቦችን አካት ሁሉንም ማድላት የሚባል ነገር እንደሌለ የሚያሳየውን ትልቅ ነገር ሲሆን፣ ወጨጌ የሚለው እዚህ ጋር የተጠቀመችው ስም የወላይትኛ ስም ነው። ወላይትኛ ቋንቋ ነው፣ አባት ማለት ነው ወጨጌ የሚለው ቃል እና በዚህ በታላቁ ክህነት ላይ በመጨረሻው ክህነት ላይ በፕትርክና ላይ እንኳን ይህንን ስም ተጠቅመዋለች። ከወላይት ቋንቋ የተወሰደ እጨጌ የሚለውን ስም ማለት ነው። ምን ያክል ለማንኛው አማራ ስለሆነ ወይ ኦሮሞ ስለሆነ ወይ ትግራይ ስለሆነ እንደዚህ አይነት ነገር ላይ ምን ያክል ጥንቁቅ እንዳልሆን እንደሆነች ወይም ደግሞ ፈጽሞ በእንደዚህ አይነት ስጋዊ እንትን ላይ ትኩረት አድርጋ የተሰራች ቤተክርስቲያን እንዳልሆነች የሚያሳየን ነው እና ይህንን ነገር ለመናገር ፈልጌ ነው። እችን ነገር ከአባቶች ያገኘኋት ነገር ስለሆነች ሳልነው ለማካፈልም ብዬ ነው። ቢኒ ድሉን ስለሰጠኝ እግዚአብሔር ይስጥልኝ፣ አመሰግናለሁ። መልካም ጾም ይሁንልን ለሁላችን። እናመሰግናለን። ቴንክ ዩ ወንድሜ። እውነት ነው ወጨጌ የሚለው ቃልን ቤተክርስቲያን የወላይትኛ ቋንቋ ነው እና አታባሉ እና ሌሎቻችሁ አርፋችሁ ተማሩ እና አንዳንድ ሰዎችን ቆም ብላችሁ ልታስቡ ፈልጋለሁ። ልክ ኦርቶዶክስ ስትሰደብ ከስር ቁጭ ብሎ በለው ምናምን አንበሳ ምናምን የሚሰጠው ሰውዬ ስምንታችሁ መስ በቪዲዮ ታዩ በሏቸው። በእርግጠኝነት አይታዩ ለመሰላችሁ ተልእኮ አላቸው። ተልእኮ አላቸው 100% የምነግራቸው እና ይህም በቅንነት እንድትረዱኝ ነው። ማነ ደግሞ ላስተምር የምትለን? ከየት ነው ደግሞ ላስተምር የምትለን?
كيف تنو؟ من علبات أعوني لك أكوت فيديو على تيك توك لاي إيو تسيز آنات آيامنو متبلو آقل غاي هونو يلك أكوت فيديو على لنا إشي كابينتي تادا إذا قودان على تستمر إشيال مزي من ما أسفل لغنو إشي قودان على إنتمبل كدستي يسي زمري لنا نانت أليكس من أي شال لو أليكس منا يورمينيا مزبوط زمرا لنا نانت أليكس سيتنش أهون يبلاجو إني بالخواتو سيستم يونا سوزي ما تومي بتب بتن كونه بروفايلون كفتولي فشي بروفايلو تشك كارغاتو ألاك كذا عند زانو تعاو تاو مالنا كذا الناقة نبتالنا يونا نقدر مالنا بقى نكوان زان نكلمهم قال نتزوم قال منام كهجنة شو إن أنا غرا شو لو إيه قامي دمبنيو شو لو نا السبب فيديو نيش السبب فيديو نية دكتور السبب فيديو نية إنت ناس السبب فيديو نية بلو هنيك كتال في فيديو كافتو فيديو كافتو هنيك كتال لو نغرا شو ليه ما مثلا شو كجروا مهرابا ويانارلو أتجلو أيان دانو شاطو فوتو جلأ متوار بنغرا شلأي وأكو تناقر يا شوالو بوست كدسي الدينش شانش مزمرين لنا كذا وعلى زمري على ما يوم مزمرين لنا أنت بور مني أنا مزمرين لنا يا زيز أمورات مزمور كدستي تزمرين لنا ليش أربعة سوستون دعمة تترقون مسافة وتشن سمونو نانا سالا زمارة مية سماي سلونا نجا كنا قديا من نانا ساو دعم مسافة لاي نانا سالا نسلا تمرت دعم مسافة لاي بدم بنانا سالا نجا كنا قديا إنك تلالا ناهينو عودة مزبور كذابو هلا ما دبنيا كورس لاند ساعات يأكل كاربا ديك أسكاند ساعات فكره أبي أستمرر إنه أنشر سالا من ماركس لما أنشر ماله إنه كتير ناتي تاش دس بلوني على تعلم نيم بدهم دس بلوني على سلاجين ماشوا بس الله سيسلت عن زمر علن وكان لقتاشن مدين تاشن لإيسوس كريستوس لصوم إيسوس بس الله ما درس أنا درس أشوا مكراون سلنيا ونون ياسبن من نزوم بيت سومي ارجلين اغراچنن سلام ارجلين ابرن زمرال ابي بزاتو عسلة شوي جكت سكايا مدهني لنسي جكت سكايا ايوت يسوس تقرف سغاوا الكو اتنتو ترفه
دموها كغنو أبزتو غرفة في تمتع تاسره بكرانيو كربتا تسواه ዝማሪያችንን ይቀበልልን አመሰግናለሁ ቢኒ ዝማሪ መልአክ ያሰማልን እህታለም ከልብና አመሰግናለሁ ከልብና አመሰግናለሁ እሺ ዘማሪ አለማየው አንድ መዝሙር ታቀርብልንና የዚህ ወቅት መዝሙር ቦሮምኛ ከዛ በኋላ ፍቅራ በቀጥታ ወደ ትምህርት ቀባለ ሄኖክ ሰላም ብያለሁ እሺ አከም ጅርቱ ነጋገሰኒ ወረጉባረ ጅርተኒስ ወረደከተይሰኒስ ወረደገፈተኒ መቃዋቀዮቲን አከምዮ ነጋገሰኒ አከምንገልገለይሲተኒ አሜን መቃዋቅኒ ከኛ በራን ገብራት ተንገለቶሚፊ አኑል ፋቲያተው مكابا كنلما كنافرو كلكلو صدواك توكو امين ميناركي سيني توك
كيتشاسي أمي وكيو تامني توكي تشاسي أمي قفتاتي آمني ديبي إلو بوكو ميرو غبي يدي ديبي إلو بوكو لغارة بيادي أكفاي توفي قفتاكي بربادي أكفاي توفي قفتاكي بربادي قفتانوف كنوسا فنوراتو لوسا قفتانوف كنوسا فنوراتو لوسا ايتانر كباسي نوتاسي سوف كنسا سيتانر كباسي نوتاسي سوف كنسا ندبي لوبوكو من ربكي سيني ندبي لوبوكو من ربكي سيني يوكي تشاسي أمي وكيو تامني توكي تشاسي أمي قفتاتي آمني Gamma chunki ora
ሲቦሲስቲ ገመቹን ኪያራ ቦሮ ሲቦሲስቲ ሞቱማ ወቀዮ ያዲካን ኪታቲ ሞቱማ ወቀዮ ያዲካን ኪታቲ ማናኪ ቆረዶ ሉቡ ኮጎርፈሚ ማናኪ ቆረዶ ሉቡ ኮጎርፈሚ አጀጃ ወቀዮ ጃለላም ቢተሚ አጀጃ ወቀዮ ጃለላም ቢተሚ አጀጃ ወቀዮ ጃለላም ቢተሚ አጀጃ ወቀዮ ጃለላም ቢተሚ ነንዲቢ ሉቡኮ ሜነረኪ ሲኒ ነንዲቢ ሉቡኮ ሜነረኪ ሲኒ ቶኪቻ ሲኡሜ ዋቀዮ ታመኒ ቶኪቻ ሲኡሜ ዋቀዮ ታመኒ ነንዲቢ ሉቡኮ ሜነረኪ ሲኒ ነንዲቢ ሉቡኮ ሜነረኪ ሲኒ ቶኪቻ ሲኡሜ ዋቀዮ ታመኒ ቶኪቻ ሲኡሜ ጎፍታቲ አመኒ አባም ፈሩቀንቴ ወቅንቀኛ በረሃን ገብረቲ አንገለቶሜፊ አንልፋቴያተው አሚን ፈርፈና ኬኛ ንፋሲ መቱ ገለቶማ ዝማሬ መልአክ ያሰማልን እንግዲህ ሁላችንም እንድንጠነቀቅ የሚያስፈልገው በሚሄዱና በሚመጡ ፖለቲከኞች ቤተክርስቲያን አትረበሽ፣ የሃይማኖት ተቋማት አይረበሹ እና አደራ ምላችሁ ይሄን መንግስትም አይግባብን ሌላ አጀንዳ እስከሌለው ድረስ እና እንደው ለማሳሰብ ያክል ነው ዛሬ እናሳብ ያነሳ ነው አጀንዳቸው ስለገባን እና ይልቁኑ በኦሮሚያ አካባቢ ያላችሁ ወንድሞች እንደና አሌክስ ያላችሁ ወንድሞች ጠንክራችሁ ለህዝቡ ማሳወቅ አለባችሁ። ወደ 43 መጽሐፍ ተተርጉሟል። ነገ ወይም ከነጎዳ እንመጣለን ምን ምን እንደተተረጎመ የሚል ማለት ነው ቀድሞ ማለት ነው። እና መጽሐፍ ቅዱስም እንግዲህ ማን እንደተረጎሙ ቀድም አይታችኋል። እና ይሄ ቋንቋ በፖለቲካ ቋንቋ ይሄ ስያሜ በፖለቲካ ቋንቋ ወይም ፖለቲከኞች በሚያወሩት ነገር ቤተክርስቲያን እናመታችሁ ባትወቅሷት ጥሩ ነው፣ ለሌላ አጀንዳ ባትውሉ ጥሩ ነው። እና እዛ ስንሄድ ከዘር ከነገድ ከቋንቋ የተዋጀር መሆን አለብን። ስለዚህ ነው ቤተክርስቲያን በፍጹም በፍጹም ከዚህ አይነት ነገር ውስጥ የለችም። ፖለቲከኞች ግን እድሜ ለማራዘም የሚጠቀሙበት መሆኑን በአንክሮት እንድታዩ፣ ይልቁኑ ደግሞ ፔሮል እየፈረሙ የሚበሉ የሚጠጡ እንደዚህ የሚጠቀሙ ግለሰቦች አሉና ንቁ መልእክታችን ነው። አሁን ወደሚቀጥለው ትምህርት እንገባለን። ከዛ በኋላ ደግሞ ወንድማችን ሄኖክ የተወሰነ ሀሳብ ይነግረናል። ከዛ በኋላ ከትምህርቱ በኋላ ጥቂት ጥቂት ሀሳብ እንዳልኳችሁ ሄኖክ በውስጥ ጻፍልኝ የትምህርት ጊዜ እንዲሰጥ ከፈለክ ማለት ነው። እና እንደዛ እያደረግን እንቀጥላለን። መምህር ሚካኤልም ሰጥሃለው ሰሞኑን እንግዲህ አሁን ወንድማችን ዲያቆን ፍቅረአብ ከሚያስተምረው ትምህርት የመጀመሪያውን ክፍል እንሰማለን። የቤተክርስቲያን ትምህርት ነው። ከዛ ነገም ከነጎዲያም ይሄ ትምህርት ይቀጥላል። ከ30 እስከ 40 እስከ
እንደ በትልቁ አንድ ሰዓት ባር እስከ 40 ደቂቃ ቢያልቅ ደስ ይለኛል። ይሄ ነው እና ግን እንቀጥላለን። ይሄን ስላችሁ እንዳትገደቡ ለዛሬ ጥቂት ሰዓት ይሉብናል ምንም ማድረግ አንችልም። እኔም በረጅም ሰዓት እየተናገርኩ ስላለ ማለት ነው። እሺ አሌክስ እናመሰግናለን እናመሰግናለን። እሺ አንድ ሰው መግባት የሚፈልግ ሰው ካለ እድልስጥ። በነገራችን ላይ የፔፓል አካውንቴን አስቀምጨላችኋለሁ። ይህን አገልግሎት እኔም መርዳት የምትፈልጉ ፔፓል አካውንት ኦልሬዲ አጅስት አድርጌያለሁ እና ይህን ነገር ማድረግ ትችላላችሁ። አንዳንዶች እንዴት እናገኝ ምናምን ምናምን ስለምትሉኝ ማለት ነው። እኔ ያው እንዳልኳችሁ ለምንም የተቀመጠን ሰዎች አይደለንም። እሺ አንድ ሰው የሚገባ ካለ አስገባለሁ እንዲቀመጥ ማለት ነው። ሼር እንዲያደርግ ማለት ነው። እዚህ የምትቀመጡት ሼር ለማድረግ ነው ብያቸዋለሁ ከላይ። ሶሎሞን ግን አለቅ ድምፅ ጠፋ። ሼር ላይ ማላ ይህም ያዕቆብ ሰለሞን ሺኖዳ ሼር ለማድረግ ነው እዚህ ከላይ ያስቀመጥኳችሁ። አለሁ አለሁ ይደሉ እሺ ይደሉ የሉ መሰለኝ ስቤ ነበር እሳቸው። እሺ አንድ ሰው መግባት የሚፈልግ እናስገባለን። እሺ ሌላም ሰው እሺ በትምህርቱ ሰዓት እናስገባለን። እሺ ይቀጥሉ ዲያቆን ሼር ሼር አድርጉ ቶሎ በሉ እስኪ ሼር ሼር አድርጉ ሼር ሼር አድርጉ። እሺ ገስት ላይ ነው የሚመጣው ገስት ላይ ነው የሚመጣው። ኮፒ ሊንክ ሼር አድርጉ እንዳይቋረጥ። ዩቲዩብ ላይ ያላችሁ እንደዚሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ከያነ ዘፈጠረ ከመናምልኮ እንድናመልከው የፈጠረን የአባቶቻችን አምላክ ቅዱስ እግዚአብሔር ቅዱስ ስሙ ይክበር ይመስገን። ሉ እግዚአብሔርን የምትወዱት ሉ እግዚአብሔር የሚወዳችሁ አባቶቼ፣ ወንድሞቼ፣ እናቶቼና እህቶቼ፣ በክህነት የምትመስሉኝ ወንድሞቼ ዲያቆናት ሁላችሁንም በሉ እግዚአብሔር ሰላም ሰላም ብያችኋለሁ። እንደምን አመሻችሁ፣ እንደምን አላችሁ፣ እንደምን አላችሁ በየሰዓታችሁ። እንደ እግዚአብሔር መልካም ፍቃድ ለተወሰኑ ደቂቃዎች የምንማመርበት የምነጋገርበት የትምህርታችን ክፍል የሚሆነው መሰረተ ሃይማኖት ነው። መሰረተ ሃይማኖት ከዛሬ ጀምሮ በየመርሃ ግብራቱ ስለሚሰጥ እኔ የመጀመሪያውን ክፍል ነው ዛሬ የምሸፍነው ማለት ነው። እግዚአብሔር አምላክ ለእኔ የተባለው የምናገርበትን አንደበት ለእናንተም እንደ ሊዲያ የምታስተውልበትን ልቦና የምሰሙበትን ጆሮ ይሰጣቸው ዘንድ ቅዱስ ፍቃድ ይሁን። እኔ ባሪያውን በጸሎታችሁ አስቡኝ። ዛሬ ሃይማኖት ምንድን ነው ብለን ነው የምንጀምረው፣ መሰረተ ሃይማኖት የምንማረው። ለዚህ ስለ መሰረተ ሃይማኖት ለመማር መነሻ የምናደርገው የመጽሐፍ ቅዱስ ክፍል የሚሆነው የይሁዳ መልእክት ቁጥር 20 ነው። የይሁዳ ወይም የሐዋርያው ታዲዮስ መልእክት አንድ ምዕራፍ ነው ያለው። ከቁጥር 20 ላይ ያለውን ሐሳብ መነሻ እናደርጋለን። ወዳጆች ሆይ ከሁሉ ይልቅ በደንብ ስሙ። ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስ ይጸልያችሁ ወደ ዘላለም ሕይወት ወደሚወስደው ወደ ጌታችን ወደ ኢየሱስ ክርስቶስ ምሕረት ተጠባበቁ። በእግዚአብሔር ፍቅር ራሳችሁን ጠብቁ አለ። ስለዚህ ከሁሉ ይልቅ
በተቀደሰ ሃይማኖት ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስ ጸልዩ አለ። ስለዚህ በዚች በተቀደሰች ሃይማኖት ራስን ማሳደግ ስለሚገባ ስለ ሃይማኖት መምር ያፈልገናል ማለት ነው። ሃይማኖት ምን ማለት ነው? ሃይማኖት ሃይመን ወይም አመነ ከሚለው የግዝ ግስ ይወጣ ሲሆን ሃይማኖት ማለት ማመን መታመን ማለት ነው። ብዙ ጊዜ እምነትንና ሃይማኖትን በመቀየር እንጠቀማቸዋለን። እምነት ማመን የሚለውን ቃል ሲይዝልን ሃይማኖት ግን ማመንንም መታመንንም የያዘ ነው። በሚስጥራዊ ትርጉም አባቶቻችን ሃይማኖት የሚለውን ሲተረጉሙት ሃ ብሎ ሃሎ ያለ የነበረ ይህ ይሄሉ ወደፊት የሚኖር ማ ማህበረ ህዋት የተሰወረውን የሚያውቅ ኖ ብሎ ኖላዊ እረኛ ት ብለው ትጉህ ይላሉ። ይህንን ስናነበው ቅድመ ዓለም የነበረ ዓለምን ማሳለፉ የሚኖር የተሰወረውን የሚያውቅ የማያንቀላፋ ትጉረኛ አለ ብሎ ማመን መታመን ሃይማኖት ይባላል። ቅድመ ዓለም የነበረ ዓለምን ማሳለፉ የሚኖር የተሰወረ ሁሉ የሚያውቅ የማንቀላፋ ረኛ ትጉረኛ አለ ብሎ ማመን መታመን ይህ ሃይማኖት ይባላል። ስለዚህ ሃይማኖት ማመንንም መታመንንም የያዘ ነው። መሰረተ ሃይማኖት የዚህን እምነት ትምህርት ወይም ነገር የምንማርበት የምንረዳበት ነው። ሃይማኖት የምንቀበለው ነው። ያለምን ጥያቄ ያለምን ማተንታት የምንቀበለው ነው። ለምንድን ነው ሃይማኖት የምንቀበለው ካል ብዙ መልሳቸው ነጥቦች አሉ። ሶስቱን አበይት ነጥቦች ብናነሳ አንደኛው ሃይማኖትን የምንቀበለው ከእግዚአብሔር የተሰጠ ስለሆነ ነው። አንዲት ነጥብ እግዚአብሔር የሰጠን ስለሆነ ነው። የይሁዳ መልእክት ቁጥር 3 ላይ የሚነግረን ስለመዳኛችን እጅግ አጥብቄ ልጽፍላችሁ ሳለ አንድ ጊዜ ፈጽሞ ለክርስቶስ ለተጠጨ ሃይማኖት እጽፍላችሁ ዘንድ ግድ ሆነብኛል። ከእግዚአብሔር መነሻነት ያለች የሃይማኖት መነሻነቷ መሰረቷ ምንጯ እግዚአብሔር ነው። ለሚወዳቸው የሰጠው ነው። ስለዚህ ከእግዚአብሔር የተሰጠች ናት። ከእግዚአብሔር የተሰጠች ስለሆነ ነው እንዲሁ የምንቀበላት። ሁለተኛው ሃይማኖት ከእውቀት በላይ ስለሆነ ነው። ማንኛውም ነገር ከተመራመርን ካገኘነው ከኛ በታች ነው የሚሆነው። ሃይማኖት ግን ከምናስበው ከስጋዊ እውቀታችን በላይ ነው። ለዚህ ነው ብራናም ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ከቁጥር 3 ላይ እንደ ባለ አይምሮ እንዲያስብ እንጂ ማሰብ ከፈለጉ አልፎ በትዕቢት እንዳያስቡ በመካከላቸው እያንዳንዱን መክራለሁ ይላል። ስለዚህ እንደ ባለ አይምሮ ብሎ ከአይምሮ በላይ መሆኑን ይነግረናል። ሁለተኛው ሃይማኖት ይህ ነው። ሶስተኛው ነጥብ ደግሞ ሃይማኖት ከስሜት ወይም ከእምነታዊ ስሜት ከፍ ያለ ነው። እምነት ነው እንጂ ስሜት የለበትም። በእምነት እንጂ በስሜት የምንገልጸው አይደለም። ዝም ብለን የምንቀበለው የምናምነው ነው። አንዱ ሃይማኖትን ከምናይባቸው ነጥቦች ውስጥ ይህ ነው። ሌላው ሁለተኛው ተስፋ የምናደርገው ነው። ሃይማኖት ሃይማኖት ተስፋ የምናደርገው ነው። ለዚህ ነው ተስፋ በማድረግ ውስጥ ያለው መረዳት ብርሃነ ቅዱስ ጳውሎስ በዕብራውያን ምዕራፍ 11 ላይ ይነግረናል። ሃይማኖት ተስፋ የምናደርገውን ነገር የሚያረጋግጥልን መሆኑን ይነግረናል። ለዚህ ነው በሃይማኖት ካልሆነ መንግስተ ሰማያትን ተስፋ ማድረግ አይቻልም። በሃይማኖት ካልሆነ መዳንን ተስፋ ማድረግ አይቻልም። በሃይማኖት ካልሆነ ከእግዚአብሔር ጋር አብሮ መኖርን ተስፋ ማድረግ አይቻልም። ሃይማኖት ተስፋ የሚያደርጉት ስለሆነ ነው። ስለ ሃይማኖት ስናነሳ አብረን ላነሳው የሚገባው ነገር ሃይማኖት በፍቅር የሚገለጥ ነው። ያለ ፍቅር ሃይማኖትን ልንገልጠው አንችልም። ለዚህ ነው ቅዱስ ዮሐንስ ወንጌላዊው በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲወደዋል ብሎ መሰረቷ መነሻዋም ሃይማኖት ፍቅር ስለሆነ ሰው በፍቅር ነው ሃይማኖትን የሚረዳው። ስለዚህ በፍቅር የሚገለጥ ነው ሃይማኖት። ይህንን ነው ቅዱስ ዮሐንስ በሁለተኛ መልእክቱ ምዕራፍ 4 ከቁጥር 7 ላይ የሚነግረን።
فكر يلو اغزابيهر ناوك مال هاي مانوت اغزابيهر ماوك نو خالن هاي مانوت اغزابيهر مايت نو خالن فكر يلو اغزابيهر يلو مالت فكر يلو هاي مانوت يلو مالت سلازي فكر يلو اغزابيهر ناوك اغزابيهر فكر نو نال سلازي هاي مانوت بفكر يمي قلت من لو لزين هاي مانوت بسرام يمي ترقم نو هاي مانوت بسرام يمي ترقم نو يالنبت مسارت لمن دنو خال መሰረቱ ሃይማኖት ሆኖ በዚህ ሃይማኖት ላይ የሚታነጽ ግንብ ማንነት ምን ይባላል? ስራ ይባላል። ይሄንን ቅዱስ ዮሐንስ አፈወርቅ በደም ባርጎ አመስጥሮ ይናገራል። ምን ብሎ ይናገራል? እምነተሰ መሰረቲቲ ወካሃ ህንጻ እምንቱ ብሎ ይናገራል። ይሄ ምን ማለት ነው? እምነት መሰረት ናት ሌሎቹ ግን ህንጻና ግንብ ናቸው ብሎ በቅዱስ ዮሐንስ ወንጌል በቅዱስ ዮሐንስ አፈወርቅ ድርሳን ዘጠነኛው ምዕራፍ ላይ እናገኛለን። እምነት ሰመሰረት ይትያለ ወካሊሃ ህንጻ ወድቁ እምንቱ ብሎ መሰረት የሆነችው ሃይማኖት ናት ሌሎቹ ህንጻው ግንቡ በዚህ መሰረት ላይ ይታነጻሉ አለ። ምግባሩ ፍቅሩ ጽድቁ በዚህ ሃይማኖት ላይ መሰረት አድርጎ የሚገነባ ነው። ስለዚህ በስራ የሚተረጎም ነው ያለው ከዚህ የተነሳ ነው። ሰው ያለ ስራ እምነቱን ሃይማኖትን ሊገልጽ እንደማይችል ታላቁ ሐዋርያ ያዕቆብ በደንብ አርጎ ያስረዳናል። ያዕቆብ ምዕራፍ 2 ከቁጥር 1 ጀምሮ ምናነበው እምነት ያለ ሃይማኖት ምግባር ወይም ስራ ስራም ያለ ሃይማኖት ከንቱ እንደሆነ በሰፊው አድርጎ ይነግረናል። ሌላው ሃይማኖት ምንድነው ካልን ሃይማኖት የማናየውን የምናይበት ረቂቅ መሳሪያ ነው። ረቂቅ መንገር ነው። የማናየውን የማናስተውለውን የማንረዳውን የምናይበት ነው። ለምንድን ነው እንደዚህ ያልከው ካላችሁ የሰው ልጅ በስጋዊ ዕውቀቱ በስጋዊ አይምሮ የማይረዳቸው ብዙ ነገሮች አሉ። ሊያስተውላቸው የማይችል ብዙ ነገሮች አሉ። በሃይማኖት ካልሆነ አያውቃቸው። ለምሳሌ ጥምቀት እንዴት ሰው በውሃ ልጅነት ያገኛል የሚለውን እንዴት አድርገን እናስረዳው እንችላለን? እንዴት በሚያየው እምነት በረከት እንደሚያገኝ እናስረዳው እንችላለን? በሃይማኖት ካልተረዳው በቀር በሃይማኖት ምጽር ካልተቀበለው በቀር። ስለዚህ ሃይማኖት የማናየውን የምንረዳበት ነው። ታላቁ ሊቅ ቅዱስ ያሬድ የሰው ልጅ ይላል አጠቃላይ 10 ህዋሳት አሉት ብሎ ያምናል ያስተምራል። አምስቱ ከውጭ የምናያቸው አፋዊ ህዋሳት ናቸው። አምስቱ ደግሞ የልቦና ህዋሳት ናቸው ይላል። በልቦና ህዋሳት ነው እነዚህን ነገሮች ምናረጋግጣቸው ይበልጥ ሰው ከእምነት ጋር ከሃይማኖት ጋር መጥበቅ ወይም በጠበቀ መልኩ ሊጓዝ የሚችለው። እግዚአብሔርን ያየውስ አንድስ እንኳን የለም ይላል። እግዚአብሔርን ያየው ማንንም የለም። ግን እግዚአብሔር መኖሩን የምንቀበለው በሃይማኖት ነው። ሃይማኖት ባይኖርን እግዚአብሔር ማወቅ አንችልም ነበር። ሃይማኖት ማለት እግዚአብሔር ማወቅና ማየት ስለሆነ እግዚአብሔር ስለሰው ልጅ የሰጣቸው አራት ልዩ ጸጋዎች አሉ። የመጀመሪያው አይምሮ ይባላል። አይምሮ አይመረ አወቀ የውቀት መስገብ ነው። ሁለተኛው እግዚአብሔር ለሰው ልጅ ሰጠው ልቦና ነው። ልቦና የእምነት መስገብ ነው። ማመኛ ነው፣ መታመኛ ነው። ሶስተኛው እግዚአብሔር ለሰው ልጅ ሰጠው ህሊና ነው። የእውነት መስገብ ነው። እውነተኛ ሚዛን ነው። ምን ዳኝበት ምን ፈርድበት ነው። አራተኛው እግዚአብሔር ለሰው ልጅ ሰጠው ስሜት ነው። የደስታ መስገብ ነው። ለዚህ ነው እግዚአብሔር በሃይማኖት እንድናውቀው እንድረዳው አራት አበይት ጸጋዎችን ሰጠን። ይሄ ባለበት ውስጥ እግዚአብሔር ለሰው ልጅ የማመንና የመታመን ተፈጥሮ ሰጠው። ማንም ሰው የማመን ተፈጥሮ አለው፣ የመታመን ተፈጥሮ አለው። የሚያምነውን ግን ማወቅ አለበት። እውነተኛውን ሲያውቅ ይሄ ሃይማኖት ነው። ስለዚህ የማናየውን እግዚአብሔርን የምናይበት የማናቀውን እግዚአብሔርን የምናውቅበት ብቻኛ መንገዳችን ሃይማኖት ነው። ሌላው ነጥብ ሃይማኖት እግዚአብሔርን ደስ የምናሰኝበት ነው። እግዚአብሔርን ደስ ማሰኝ የምንችል በሃይማኖትና በእምነት ብቻ ነው። ሰው እግዚአብሔርን ደስ ሊያሰኘው የሚችለው የሰው ልጅ እግዚአብሔርን ደስ ሊያሰኘው የሚችለው በሃይማኖት ብቻ ነው። ለዚህ ነው እግዚአብሔርን ደስ ማሰኘት የምንችለው በሃይማኖት መሆኑን ብራናለም በህብራዊ መልእክቱ ላይ በሰፊው የሚነግረን። ይህን ካልን ዘንዳ የሃይማኖት መሰረት ምንድነው? የሃይማኖት መነሻ ምንድነው?
ሃይማኖት መሰረቱ ምንድነው ካል የሃይማኖት መሰረት የሃይማኖት መነሻ እግዚአብሔር ነው። ሃሎተ እግዚአብሔር የሃይማኖት መሰረት ነው። የእግዚአብሔር መኖር የሃይማኖታችን መሰረት ነው። ሃይማኖት እግዚአብሔርን የምናውቅበት እግዚአብሔርን የምናይበት ከእግዚአብሔር ጋር አንድ የምንሆንበት ስለሆነ የእግዚአብሔር መኖር ሃይማኖት ነው። ስለዚህ በእግዚአብሔር ዘንድ ነበረች በኋላም በአለም መላእክት ለሰዎች የተጠጨናት ሃይማኖት የእግዚአብሔር መኖር ለኛ የሃይማኖታችን መሰረት ነው። ለዚህ ነው ራሱን ሊክድ ይቻላልን የማያምኑ ቢኖሩ በእግዚአብሔር ታማኝ ሊሆኑ ይችላሉን ያለ በጥያቄ መልክ የሚጠይቀው ብራናል ቅዱስ ጳውሎስ በጢሞቴዎስ መልእክቱ። ለዚህ ነው ራሱን ይክዳል እግዚአብሔር ሳምናሉ ሊሆን ይችላል ያለ የሚጠይቀው ለዚህ ነው። ስለዚህ አንዱና መሰረቱ የእግዚአብሔር መኖር ነው። ስለዚህ ታዲያ የሃይማኖት ምንጫችን ምንድነው? ሃይማኖትን የምናቀበት የምንረዳበት የሃይማኖት ምንጭ ነው ምንድነው ካልን ሁለት ናቸው። አንደኛውና ዋንኛው ቅዱስ ትውፊት ነው። ሰው ያለ ቅዱስ ትውፊት ሃይማኖትን ሊረዳ አይችልም። ቅዱስ ትውፊት መሆኑን ደግሞ በብዙ መጽሐፍ ቅዱሳዊ ማስረጃዎች ማወቅ ማየት እንችላለን። ቅዱስ ትውፊት ምንድነው ካልን ቅዱስ ትውፊት ማለት የሃይማኖት ወይም የቤተ ክርስቲያን ሕያው እስትንፋሷ ነው። ቅዱስ ትውፊት ማለት ከትውልድ ወደ ትውልድ የሚተላለፍ ሕያው እስትንፋስ ማለት ይሄ ነው። ስለዚህ ሰው ሃይማኖትን ከሚያቀባቸው አንድ ነገር ውስጥ ቅዱስ ትውፊት ነው። ቅዱስ ትውፊት ማለት ደግሞ ክቡር የሆነ የቤተ ክርስቲያን የሃይማኖት እስትንፋስ ነው። ከትውልድ ወደ ትውልድ በክብር የሚሻገር የሚተላለፍ ቅዱስ ያለውም ለዚህ ነው የተለየ ሰንሰለቱን ጠብቆ የመጣ። ሙሴ አስቀድሞ ስለና አብርሃም ስለ አዳም ጽፏልኩ በእና አዳምና በሙሴ መካከልኩ የ3000 አመት ዲፈረንስ አለ። 3586 አመት ዲፈረንስ አለ። እግዚአብሔር ገልጦለት ከአባቱ ከአማቱ ከዮቶር የተማረውን አስቀምጦልናል። ይሄ ትውፊታዊ ስርዓትን ይዛል። ለዚህ ነው እኔ ከሚደንቀኝ ነገር ውስጥ ብዙ ፕሮሳንቱ ከሚጠራው ውስጥ ለምሳሌ በነብዩ እንደተጻፈ ናዝራዊ ይባላል ተብሎ በማቴዎስ ወንጌል ምዕራፍ 2 ቁጥር 23 ላይ ተቀመጠው ቃል ያለቱ ፊት በመናቀዋለን መጽሐፍ ቅዱስ ጽፏል እንደተባለ ብሎ ጻፈ። ያለቱ ፊት ቆይን ቃል ሊተረጉም ይችላል መጽሐፍ ቅዱስ ላይ የለማ ይቃል። በነብያት ናዝራዊ ይባላል እንደተባለ እርሱ ምን ይፈጽም ዘንድ ወደ ናዝሬት ከተማ ሄደ ያለው በትውፊት ካልሆነ ከየት እናመጣል? ለዚህ ነው ብራና ዓለም ቅዱስ ጳውሎስ በኋላም ወንጌላዊ ቅዱስ ማቴዎስ ያስቀመጡልን ሐሳቦች ይሄን የሚገልጹ ናቸው። እኔ ከሚደንቀኝ ክፍሎች ውስጥ አንዱ ለምሳሌ በማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ ወደ ዓለም ሂዱ ወንጌል ለፍጥረት ሁሉ ስበኩ ይላል። ወንጌል ሳይጻፍ ነው ወንጌልን ስበኩ ያላቸው። ይሄ ወንጌል ይታል ጌታችን አምላካችን ክርስቶስ ሂዱና ወንጌልን ስበኩ ያላቸው እኮ ወንጌል ሳይጻፍ በፊት ነው። ማርቆስ በዛ ላይ ወንጌል አልጻፈውም። ክርስቶስ ድል አርጎ ትንሳኤ አርጎ ካረገ በኋላ ነው ወንጌላት በየተለያየ ጊዜ የተጻፉት እስከ 96ኛው ዘመን መጨረሻ ድረስ ማለት ነው። ግን ወንጌልን ብሎ ወንጌልን ነገራቸው። እንዲሁ በማርቆስ ወንጌል ምዕራፍ 1 ቁጥር 15 ላይ ዘመኑ በተፈጸመ ጊዜ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ በወንጌልም እመኑ ተብሎ ተናግሯቸዋል። ይህ ወንጌል ይታል ማርቆስ ምዕራፍ 1 የጻፈው ወንጌል ብሎ በትውፊትም የተቀበለውን ጭምር ነው። ስለዚህ አንዱ የሃይማኖት መሰረታችን ትውፊት ነው። ሁለተኛው የሃይማኖት መሰረታችን መጽሐፍ ቅዱስ ነው። ቅዱስ መጽሐፍ የሃይማኖት ምንጫችን ነው። ስለ ሃይማኖት የምንረዳበት የምናቅበት ምንጫችን ነው። ይህ አንዱ መሰረታዊ ስለ ሃይማኖት የምናቅበት ነው። መጽሐፍ ባይኖር ኖሮ መጽሐፍ የሚተረጉም መምህራን ባይኖር ኖሮ ሃይማኖትን ልረዳው አንችልም ነበር። የመጽሐፍ ቅዱስ ብዙ ማስረጃዎች ማስቀመጥ ይቻላል። የሉቃስ ወንጌል ምዕራፍ 24 ከቁጥር 13 ጀምሮ ስናነብ ያ ባለጠጋና አላዛር በሞቱ ጊዜ ያ ባለጠጋ ነዌ ለአብርሃም በለመነው ጊዜ መምህራን አላቸው ነው ያለው። መጽሐፍ ታሉላቸው ነው ያለው። ስለዚህ የሰው ልጅ ሃይማኖትን አምላኩን በመጽሐፍ እንደሚረዳ
መጻፍሩስ እንደሚያስተምር መጻፍሩስ ሳይ ማስረጃዎች አሉ። ይህ መሰረት ነው። ስለዚህ ቅዱስ ትውፊት ምንጫችን ነው። መጽሐፍ ቅዱስ ምንጫችን ነው። ስለ አምላካችን ለመረዳት ትልቁ ሌላው ስለ ሃይማኖት በደንብ እንድናቀ ያረገን ደግሞ የጌታችንና የአምላካችን ኢየሱስ ክርስቶስ መገለጥ ነው። እግዚአብሔር አምላክ ሃይማኖትን እንድናውቅ ሃይማኖትን እንድረዳ በብዙ መንገድ አስተምሮናል፣ አሳይቶናል። ዛሬ ሃይማኖትን እንድናቀ እንድረዳ ካረገን ትልቁ ነገር ውስጥ አንዱ የክርስቶስ ኢየሱስ መገለጥ ነው። በመጨረሻው ዘመን አንድ ያልጁ ልኮ ሃይማኖትን አስተማረን፣ አሳየን። በቀደመው በስነ ፍጥረት ሃይማኖትን ያስተምረን ነበር። ስነ ፍጥረት ምን ያስተምራል? ሃይማኖትን እናቀበታል። ይህን ማን ፈጠረ? ይህን ማን ሰራ? ይህ ሰማይ እንዴት ተገኘ ብለን ስነ ፍጥረትን በጠየቅን ጊዜ ሃይማኖትን እንድናውቅ እግዚአብሔር እንድናውቅ ያደርገናል። ምክንያቱም ያለ ሰሪ የተሰራ ምንም ነገር ስለሌለ፣ ያለ አስገኝ የተገኘ ምንም ነገር ስለሌለ፣ ሰማይን የሰራ እጽዋትን የፈጠረ እንስሳትን የፈጠረ ሁሉን የፈጠረ እግዚአብሔር ነው። ይህን እግዚአብሔርን በስነ ፍጥረት እናገኘዋለን፣ እናውቀዋለን፣ እንረዳዋለን። ይህን እግዚአብሔርን በስነ ፍጥረት እንድናውቀው ያደረገን እርሱ ራሱ ነው። ስለዚህ ስነ ፍጥረት ጥልቅ የሆኑ አስተማሪዎች ናቸው። መዝሙረኛው ቅዱስ ዳዊት በመዝሙር 18 ከቁጥር 1 ላይ ሰማያት የእግዚአብሔርን ክብር ይናገራሉ፣ ጠፈርም የእጁን ስራ ይመሰክራሉ ብሎ ይናገራሉ። ሰማይ እግዚአብሔርን ክብር ይናገራል። ስለዚህ ስነ ፍጥረት ይናገራሉ። ኢዮብም እኮ ሂድ ጠይቃቸው ነው ያለው። ሂድ እንስሳችን ጠይቃቸው እግዚአብሔር ማን እንደሆነ ይነግሩሃል ያለው። እግዚአብሔር እንድንደነቅ በድንቀት ድንቅ በሆነ ሀሳብ እንድንረዳው በተለይ በኢዮብ 35 እስከ 38 ብታነቡ ስለ አዞ ስነ ፍጥረት ይነግረናል። እግዚአብሔር እንዴት አዞን አድርጎ እንዴት እንደፈጠረው ይናገራል። የአዞ አፈጣጠር ድንቅነቱን ይነግረናል ኢዮብ። ይህን ግን አስውቦ የፈጠረ እግዚአብሔር መሆኑን እንድናውቅ ያደርገናል። ስለዚህ ስነ ፍጥረት የእግዚአብሔርን መኖር ይነግሩናል፣ ያስተምሩናል፣ ያስረዱናል። ይህ አንዱ ትልቁ እግዚአብሔርን እንድናውቅ የምንረዳበት ነው። ሌላው እግዚአብሔር የምናውቅበት ትልቁ መንገድ ህሊና ነው፣ ወይም ሞራል ይባላል። የሰው ልጅ ቅድም እንዳልኳችሁ እግዚአብሔር በውስጡ እውነትና ሐሰትን መልካሙና ክፉን የምትለይ ህሊና ፈጥሮለታል። ይህ ህሊናው ይህ ሞራሉ እንዲያውቅ፣ እንዲለይ፣ እንዲያገናዝብ አድርጎታል። ህሊና የእውነት ሚዛን ስለሆነ፣ ህሊና መንፈሳዊ ህግ ስለሆነ ይህ መንፈሳዊ ህግ ነገሮችን እንድንለይ፣ እንድናስተውል፣ እንድናመዘዝን ስለሚያደርገ፣ ስለዚህ በህሊና ፍርድ ሰዎች እግዚአብሔርን ያውቁታል። ቅዱስ ጳውሎስ በሮሜ መልእክቱ ይህን ያስቀመጠልን በሮሜ መልእክቱ ምዕራፍ 2 ቁጥር 14 እስከ 15 ህሊና እግዚአብሔርን እንድረዳው ሃይማኖት እንድረዳው እንደሚያደርገን ያስረዳናል፣ ያስቀምጠናል። ሌላው ሃይማኖትን በደንብ እንድናቅ የሚያደርገን ነገር ሃይማኖት ለማን እንደተሰጠ ስናውቅ ነው። ሃይማኖት ለማን የተፈጠረው ካል ሃይማኖት ያላቸው ፍጥረታት የሰው ልጅና ቅዱሳን መላእክት ናቸው። ሃይማኖት አላቸው። በፍጥረት ደረጃ የሰው ልጅና መላእክት ሃይማኖት አላቸው። የሰው ልጅ ሃይማኖትን የሚከተለው በሶስት መሰረታዊ መንገድ ነው። አንደኛ በነጻ ፈቃዱ ነው። እግዚአብሔር ማመን አለማመን መብት ነው። ፈቅደን ወደን ግን እግዚአብሔር እንድናምነው እግዚአብሔር ነጻ ፈቃድ ሰጥቶናል። እግዚአብሔር እንድናምነው ደግሞ ቅድም ያልኳችሁን አይምሮ፣ ልቦና፣ ህሊናና ስሜት ሰጥቶናል። ስለዚህ የሰው ልጅ ወዶ ፈቅዶ በነጻ ፈቃዱ እግዚአብሔርን እንዲያውቀው እንዲከተለው ነጻ ፈቃድ ሰጥቶታል። እግዚአብሔርን በነጻ ፈቃዱ ደግሞ እንዲመርጠው ምርጫም ሰጥቶታል። እንዲመርጠው ማለት እንድንመርጠው፣ የወደድነውን እንድናደርግ፣ የወደድነውን ወደ እርሱ እንድናደርግ መጾም፣ መጸለይ፣ መትጋት መርጠን ፈቅደን ወደ እግዚአብሔር ራስም ስለሚሰጠን። ሶስተኛው ግን በነጻ ፈቃዳችን መርጠን ለገባንባት ሃይማኖት ኃላፊነትም አለብን፣ ኃላፊነትም አለ። ስለዚህ ይህ በሃይማኖት ውስጥ የምናገኘው አንዱና ትልቁ ነው። ሃይማኖት መቼ ተጀመረ ካልን ሃይማኖት የተጀመረው እግዚአብሔር እያለ ነው። እግዚአብሔር ባለበት ሃይማኖት አለ። ምን ማለት ነው? ማመን መታመን ነው።
እግዚአብሔር ዓለምን ሳይፈጥረው ፍት ባህሪው ለርቱ ታማኝ ነው። ባህሪው ባህሪውን ያመሰገን ይኖራል። ባህሪው ለባህሪው ታማኝ ሆኖ ይኖራል። ዓለምን ከፈጠረ በኋላ ደግሞ በዓለም መላእክት በሰው ልጅም እግዚአብሔር ሃይማኖት እንተታል። የሃይማኖት መነሻዋ መጀመሪያዋ እግዚአብሔር ስለሆነ ይህንን ማሰብ ያስፈልጋል። ስለዚህ አንድ ሰው የሃይማኖት መኖር ይችላል ወይ ካሉ አይችልም። የሰው ልጅ ተፈጥሮ ስለሆነ ማመን መታመን ተፈጥሮ ነው። የሚያምነውን ይስታል እንጂ ሳያምን መኖር ግን አይችልም። አብርሃም በአባቱ ቤት ያለ ጣዖትን ሲያመልኩ አይቶ ጣዖትን አመልኮ ነበር። ከዛ ድንጋይን ከዛ አለትን ፀሐይን ያለ ብዙ ቦታ ሄደ። የማመን ተፈጥሮ ስለላለ ማመን ተፈጥሯችን ስለሆነ የምናምነው ላናቅ እንችላለን እንጂ የማመን ተፈጥሮ ግን እስከሌለን ድረስ ሰላማት መኖር አይችልም። ያለ እምነት መኖር አይችልም። ያለ መታመን መኖር አይችልም። ይህንን ማሰብ ያስፈልጋል። አንድ ነገር ግን ልናስቀምጥ ቢገባው እኛ እዚህ ያለን ኦርቶዶክሳውያን የክርስትና ሃይማኖት ተከታዮች ነን። የክርስትና ሃይማኖት ሚለውን መነጋገር ስለለብን የክርስትና ሃይማኖት ከሌላ ሁሉ ይለያል። ለምን ቢባል አንደኛው የመገለጥ ሃይማኖት ስለሆነ ነው። የክርስትና ሃይማኖት የመገለጥ ሃይማኖት ነው። ራሱ ወልድ ኢየሱስ ክርስቶስ በተለያየ መንገድ ተገልጦ አስቀድሞ ለነበሩ ለብሉይ ሰዎች በኋላኛውም ዘመን ከማርያም ከቅድስት ድንግል ማርያም ስጋ ማርያም ተዋህዶ በእኛ መካከል እንደሰው ኖሮ አርያ ሆኖን ክርስትና ሃይማኖትን አሳይቶናል፣ አስተምሮናል። ስለዚህ ክርስትና ሃይማኖት የመገለጥ ሃይማኖት ነው። እንዲሁ የገለጣት እንዴት እንደምንመላለስ እንዴት እንደምንጓዝ ያስተማረን ነው። ስለዚህ የክርስትና ሃይማኖት የተገለጠች የመገለጥ ሃይማኖት ናት። ይህን ደግሞ በሰፊው የምናየው የመጽሐፍ ቅዱስ ክፍል ማስረጃዎች አሉን። ለምንድን ነው ይችን የክርስትና ሃይማኖት የመገለጥ ነው ያለው? መስራቿ ባለቤቷ ክርስቶስ ስለሆነ፣ በዚህ በክርስቶስ መሰረት ላይ የታነጸች ስለሆነ አንድ ነው። ሁለተኛ የክርስትና ሃይማኖት የተገለጠች ሃይማኖት ናት እንዳል ሁሉ ልዩ የሆነችም ናት። ልዩ የሆነች ማለት ምን ማለት ነው? አንደኛ አንድ አምላክ በሶስት አካላት ብሎ በማመን ላይ ያለች ናት። ይችን ልዩ ሶስትነትን በማመን ላይ ያለች ልዩ ናት ሃይማኖት። አንድ አምላክ በሶስት አካላት። ይቺ ሃይማኖት ልዩ የሚያረጋት የምታምነው የምትታመንለት አምላክ አንድ ነው፣ ግን ሶስት አካላት አለ ብለ ታምናለች። ይህ ልዩ ሃይማኖት ነው። የክርስትና ሃይማኖት ልዩ የሚያረገው የምታምነው ወይም መታመኛው አንድ አምላክ በሶስት አካላት ብላ ማመኗ መታመኗ። ሌላው ይችን ሃይማኖት ልዩ የሚያደርጋት እግዚአብሔር ወልድ ከባሪ አባቱ ከአብ ከባሪቱ ከመንፈስ ቅዱስ ሳይለይ በተለየ አካሉ ወደዚህ ምድር መጥቶ በልዩ ጥበብ በልዩ ድንቅ የሆነ ምስጢር መሰረታት ብላ ስለምናምን ልዩ ናት። ሶስትነትን በማመን ከሶስቱ አካል አንዱ አካል ደግሞ ወደዚህ ምድር መምጣቱን በልዩነት በማመን ይቺ የክርስትና ሃይማኖት ልዩ መሆኗን እናምናለን። ሶስተኛው ይቺ የክርስትና ሃይማኖት በር ናት። ምንድነው በር ማለት? የልጅነት በር ናት፣ የመዳን በር ናት፣ ወደ ገነት የምንገባበት በር ናት፣ መንግስተ ሰማያት የምንወርስበት በር ናት። ለዚህ ነው በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናል፣ የማይገባ ግን ይወጣል ተባለ ሁሉ መግቢያው ይቺ በር ናት። የእግዚአብሔር ልጅ የመሆን በሯ፣ የመዳን በሯ፣ ገነትን መንግስተ ሰማያት የሚወርስ በሯ የክርስትና ሃይማኖት። ከዚህ በር ውጪ ወደ እግዚአብሔር የምንመጣበት የለም። ስለዚህ የክርስትና ሃይማኖት ወደ እግዚአብሔር የምንጓዝበት በር መሆኑን ልናቀው ልንረዳው ያስፈልጋል። ይህንን በደንብ መገንዘብ ያስፈልጋል። ይህን ካል ዘንድ በሃይማኖት የተወሰነ ከተረዳን አሁን ቀጥሎ በሃይማኖት ስለምናምነው ስለምንታመንለት ስለ እግዚአብሔር ደግሞ እንነጋገር። ስለ እግዚአብሔር ለምንነጋገር የምንጀምረው ካሉት እግዚአብሔር ነው፣ ከእግዚአብሔር መኖር ነው። የእግዚአብሔርን መኖር የፈጣሪ መኖር የአምላክን መኖር ማመን አለብን። እግዚአብሔር አለ ወይ? ፈጣሪ አለ ወይ? ሰማይና ምድር የፈጠረ አምላክ አለ ወይ? አዎ። በምን ይታወቃል? በስነ ፍጥረቱ። ሰሪ በስራው እንደሚታወቅ ሁሉ ፈጣሪም በፍጥረቱ ይታወቃል። ስለዚህ የእግዚአብሔርን መኖር የሚነግሩን
የእግዚአብሔር የእጅ ስራ የሆኑ ፍጥረታት ናቸው። ፍጥረታት የእግዚአብሔር መኖር ይነግሩናል። ሰማይ የእግዚአብሔርን ክብር ትናገራለች እንዳል የማይታየውን የባህሪ እርሱን የዘላለም ኃይሉን ደግሞ አማልክት መሆን በግልጽ ከፍጥረታት ጀምሮ ሲነገር እንደነበረ ብራናላ ቅዱስ ጳውሎስ ይነግረናል። ስለዚህ የማይታየው ባህሪ እርሱም የዘላለም ኃያሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ የተሰወረ ታውቆም በግልጥ ሆኖ ታይቷልና ብሎ ይነግረናል። ስለዚህ ይሄ ከፍጥረት ጀምሮ እግዚአብሔር ያለ የነበረ መሆኑን የእግዚአብሔር መኖሩን የሚነግረን ነው። ቅዱስ ጳውሎስ በሮሜ ምዕራፍ 1 ከቁጥር 20 እስከ 22 እንዲላል ስለዚህም እግዚአብሔርን ያወቁ እንደ እግዚአብሔርነት መጠኑ ሳላመኑ ክብሩንም ስላልተመሰገኑ የሚያመካኙት አጡ። ነገር ግን ሐሳባቸው ከንቱ የማያስተውሉ ልባቸውም ጨለማ ነው ብሎ ይነግረናል። እግዚአብሔርን እንደ እግዚአብሔርነቱ መጠን እንድናውቀው ከሚያደርገን ነገር አንዱ ፍጥረታት ናቸው። ቀደም እንዳልኳችሁ ኢዮብ በምዕራፍ 12 ከቁጥር 6 እስከ 10 እንዲላል እንስሶችን ጠይቅ ይነግሩሃል የእግዚአብሔር እጅ ይህ እንዳደረገ እነዚህ ሁሉ የማያውቅ ማን ነው? የሕያዋን ነፍስ ሁሉ የሰውም ሁሉ ነፍስ በእጁ ናትና ይላል። ስለዚህ እግዚአብሔር የሕያዋንን የሰው ልጅ ሁሉ ነፍስ በእጁ እንዳደረገች ሂድ እንስሳትን ጠይቅ ይነግሩሃል አለ። የእንስሳት ፈጣሪ የፍጥረት ሁሉ ፈጣሪ መሆኑ እርሱን ይናቅ። ስለዚህ ሀሎተ እግዚአብሔር ከምናቅበት ነገር አንዱ እንዴት ይህ ዛፍ መጣ? እንዴት ይህ ተራራ መጣ? እንዴት ይህ ውሃ መጣ? ይህ እንዴት አፈር መጣ ብንል፣ ፀሐይ እንዴት ኖሮች ብንል፣ ኳክብት እንዴት ኖሮ ብንል፣ ያለ ሰሪያቸው አልኖሩም። የሰራቸው ስላለ ኖረዋል። የነሱ መኖር ደግሞ ሰሪያቸው እንዳለ ይናገራል። ስለዚህ ስነ ፍጥረት አንዱ ትልቁ እግዚአብሔርን እንድናቅ የሚያደርገን ነገር ነው። ሌላው ህገ ልቦና ወይም የህሊና ምስክርነት የእግዚአብሔርን መኖር ይነግረናል። እግዚአብሔር እንዳለ የሚነግረን ራሱ እግዚአብሔር በውስጣችን ባስቀመጠው ህሊና ነው፣ ልቦና ነው። እግዚአብሔር አለ ብለን እንድናውቅ ያደርገናል። እግዚአብሔር እንድናውቅ ከሚያደርገን ነገር ውስጥ አንዱ የእግዚአብሔር መኖር። በጣም የሚደንቅ የመጽሐፍ ቅዱስ ክፍል ላንብብላችሁ። አንጢያኮስ የሚባል አንድ ትልቅ ንጉስ በደል በደለና ይህ በደል እንደበደለ ማንም ሳይነግረው ራሱ በሌላ ሲጸጸት ይናያል። ይህንንም የመጽሐፍ ቅዱስ የምናገኘው በአንደኛ መቃቢያን ምዕራፍ 6 ከቁጥር 10 እስከ 13 እንደዚህ ይላል። በአንደኛ መቃቢያን ምዕራፍ 6 ከቁጥር 10 እስከ 13 አንጢያኮስም ከዓይኖቼ እንቅልፍ እየጠፋና ልቤም እየደነገጠ ነው፣ በስልጣን ዘመኔ በጣም ቸርና ተወዳጅ የከበርኩም እኔ ለምን አሁን እንዲህ ያለ ታላቅ ጭንቀት ደረሰብኝ ብዬ ራሴን በጠየኩ ጊዜ በኢየሩሳሌም የፈጸምኩት በደል ማስታወስ ጀመርኩ። የብሩን የወርቁን ዕቃዎች የወሰድኩትንም የይሁዳ ሕዝብንም እንዲፈጅ ትእዛዝ ያስተላለፉት ያለምንም ምክንያት ነበር። ይህ ሁሉ በአድ ሀገርና በጭንቀት የመሞት ዕድል ቢስነት ያጋጠመኝ በፈጸምኩት በደል ለመሆኑ እርግጠኛ ነኝ ብሎ ማንም ሳይጠይቀው ህሊናው በህዝበ አይሁድ እስራኤል ያረኩት በደል ራሴን ይገጸኛል እያለ አንጢያኮስ ራሱን እንደወቀሰ ይናገራል። ስለዚህ ህሊና ልቦና እውነተኛ እግዚአብሔር እንዳለ ይነግረናል። ለምን? እውነተኛ ዳኛ ስለሆነ። ሰው ሲበድል እንደበደለ ቶሎ ቀድሞ የሚናገረው ማን ነው? ህሊናው እኮ ነው። ህሊናም ወደ እግዚአብሔር የምትስበን ናት፣ ልቦና ናት። ለዚህም ተጨማሪ ማስረጃ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 2 ከቁጥር 14 እስከ 15 እንዲላል ህግ የሌላቸው አሕዛብ ከባህሪያቸው ህግን ትእዛዝን ሲያደርጉ እነዚያ ህግ ባይኖራቸው እንኳን ለራሳቸው ህግ ናቸውና፣ እነርሱም ህሊናቸው ሲመሰክርባቸው ሀሳባቸውም እርስ በርስ ሲካሳ ወይም ሲያመካኙ በልባቸው የተጻፈውን የህግ ስራ ያሳያሉ ይላል። የማያምኑ አሕዛብ እንኳን ህሊና ይወቅሳቸዋል ብለው ለህሊናቸው ታማኝ ሲሆኑ እናያለን። ስለዚህ እግዚአብሔርን እንድናቀው እግዚአብሔር ከሰጠን አንዱ ትልቁ ነገር ውስጥ ህሊና ነው፣ የህሊና ምስክርነት ነው፣ እግዚአብሔርን መኖሩን ሀሎቱን ከምናቀበት። ሌላው
እግዚአብሔር እንዳለ ከመናቀበት ነገር ውስጥ አንዱ የሰው ልጅ ተፈጥሯዊ ዝንባሌው ነው። የሰው ልጅ ተፈጥሯዊ ዝንባሌ ያለው ምን አይነት ዝንባሌ ያለው? የማመን ዝንባሌ ያለው። ያለ እምነት መኖር ስለማይችል የሚረዳው የሚያግዘው እንዲፈልግ ተደርጎ ነው የተሰራው። እግዚአብሔር ሲፈጥረው ተፈጥሯዊ ዝንባሌ ያለው ጎዶሎ ነገር አለኝ ብሎ እንዲያማርበት እንዴ? አይታችሁ ከሆነ የሐዋርያው ቅዱስ ጳውሎስ ሐሳብ ላይ ትምህርት ስብከት ላይ በሐዋርያት ሥራ ምዕራፍ 17 ከቁጥር 22 ጀምሮ ስታነቡ ምንድን ነው ለማይታወቅ አምላክ አረም ይሉት ለማይታወቅ አምላክ አምላክን የማመን ተፈጥሮ ስላለ ዝንባሌ ስላለ አምላክን አላወቁትም እንጂ ግን ለማይታወቅ አምላክ ያመልኩ ነበር። ኢትዮጵያዊ ሙሴ ጸሊም ባሪያ ሆኖ ብዙ ዓመት በጣዖት አምልኮ ስለነበረ አንድ ቀን ልቦናው ሲያስጨንቀው ተፈጥሯዊ ዝንባሌ ሲመጣበት እያለቀሰ እንዲህ አለ፣ የማላቀህ አንተ ግን የምታቀኝ አምላክ አለ። የማላቀህ አንተ ግን የምታቀኝ አምላክ፣ የፀሐይ አምላክ ሆይ አቤቱ ምራኝ፣ አንተን አውቅ ዘንድ ፍቀድልኝ አለ። በዚህ ሰዓት ላይ ነው ታላቁ መቃርስ የላከለት። ወደ ገዳም ገብቶ በንስሐ ሕይወት እንዲቀኝ ያደረገው ልመናው ነበር። አንተ የምታቀኝ እኔ ግን የማላቀህ የዚች ፀሐይ ፈጣሪ አምላክ አለ። ስለዚህ የሰው ልጅ ዝንባሌ ያለው የማመን የመታመን ዝንባሌ ያለው የማመን የመታመን ዝንባሌ ባይኖር ኖሮ ሃይማኖት ከኛ ጋር ሄድም ነበር። እግዚአብሔር ለሰው ልጅ ተፈጥሮውን ባማከለ ነው የሚጠይቀው። ተፈጥሯችን የሌለ ነገርን ምንም አናደርግም። የምንሰገደው እኮ የሚሰግድ ሰውነት ስላለን ነው። የምንበላው እኮ የሚበላ ማንነት ሰውነት ስላለን ነው። የሚጠጣ ሰውነት ስላለን ነው። የሚጠጣ የሚነፍስ ሰውነት ባይኖር ኖሮ ይህን አናደርግ ነው። የሚያመልክ የሚታመን ተፈጥሮ ስላለን እናምነዋል። ይህ ተፈጥሯዊ ዝንባላችን እግዚአብሔርን እንድናውቅ እግዚአብሔርን እንድንፈልገው ያደርገናል። ስለዚህ እግዚአብሔር የምናቅበት አንዱ ይህ ነው። ሌላው አራተኛ ነጥብ እግዚአብሔርን የምናቅበት ሌላው መንገድ ቅዱስ መጽሐፍ ነው። መጽሐፍ ቅዱስ ነው። እግዚአብሔር መኖሩን የእግዚአብሔርን መኖር ከምናውቅበት ከምንረዳበት ከምንገነዘብበት አንዱ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ደግሞ በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ፣ በቀዳሚ ገብረ እግዚአብሔር ሰማይ ወምድር ብሎ ይናገራል። በጣም የሚደንቃችሁ ብዙ ሳይንቲስቶች ተመራምረው የደረሱት የት ላይ እንደሆነ ታውቃላችሁ? ዘፍጥረት አንዳንድ ላይ ነው። ሳይንስ በዚህ ምድር ላይ አለ ብሎ የሚቀበላቸው አምስት ነገሮች ናቸው። አንደኛ ሱፐር ፓወር አለ ብሎ ያምናል። አድራጊ አካል አለ ብሎ ዱዌር ብሎ ሱፐር ፓወር አለ ብሎ ያምናል። ሁለተኛ ድርጊት አለ ብሎ ያምናል። አድራጊ እንዳለ ሁሉ የሚያደርግም ድርጊት አለ ብሎ ያምናል። ሶስተኛ ሰማይ ስፔስ ብሎ ያምናል። ስፔስ አለ ብሎ ያምናል። ማተር ብሎ ምድርን ያምናል። ታይም ብሎ ያምናል። ይህ እኮ ዛሬ ሳይንስ ተመራምሮ የደረሰው እግዚአብሔር ለማወቅ ግራ የገባው ሳይንስ ዛሬ ሳይንስ የደረሰበት ጫፍ የዘፍጥረት አንዳንድ ነው። አት ዘ ቢጊኒንግ ጋድ ክሬት ስፔስ ኤንድ ማተር። ይህ ነው አት ዘ ቢጊኒንግ ጋድ ክሬት ስፔስ ኤንድ ማተር። በቀዳሚ ገብረ እግዚአብሔር ሰማይ ወምድር፣ በመጀመሪያ ብሎ ጊዜ፣ በመጀመሪያ ጊዜ፣ ዛሬ ሳይንስ ያገኘውን ጊዜ። እግዚአብሔር አድራጊ ሰማይ ስፔስ ምድር ማተር ፈጠረ ድርጊት፣ ዛሬ ሳይንስ የደረሰበት ዘፍጥረት መጀመሪያው ነው። የመጽሐፍ ቅዱስ መጀመሪያ። ስለዚህ መጽሐፍ ቅዱስ ሀሎተ እግዚአብሔር ይነግረናል። ምን ለዚህ ነው መጽሐፍ ቅዱስ የእግዚአብሔር መኖር ይነግረናል። የእግዚአብሔር መኖር ይነግረናል። በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ ነው። ይህ እግዚአብሔር ደግሞ ልዩ ድንቅ መሆኑ እንኳን ሲነግረን በመጀመሪያ እግዚአብሔር የፈጠረው ምድርን አይደለም እኮ ሰማይን የፈጠረው። የሰው ልጅ ከታች ወደ ላይ መገንባት ይችላል አለ። እግዚአብሔር ግን ከአእምሯችሁ በላይ ነው፣ እኔ ካልገለጥኩላችሁ፣ እኔ ካላሳየኋችሁ አታውቁኝም ሲል ከማናስበው ከሰማዩ ጀመረ። እግዚአብሔር መጀመሪያ የፈጠረው ሰማይን ነው። ከሰማይ ከላይ ወደታች ነው የገነባው። የሰው ልጅ መገንባት የሚችለው ከታች ወደ ላይ እንደሆነ ሁሉ እግዚአብሔር ግን ከላይ ወደታች ገነባ። ለምን? እኔ ካልገለጥኩላችሁ ቅር እኔ ወድጄ ፈቅጄ ታውቁኝ ዘንድ ራሴን እስካላሳየው ድረስ አታውቁኝም ብሎ ስላስተማረ። ስለዚህ ሃይማኖት እግዚአብሔር በወደደው ልክ ራሱን በገለጠልን ልክ እርሱ የምናምንበት መንገዳችን ነው፣ መታመኛችን ነው ሃይማኖት። ስለዚህ አራተኛው ነጥብ የእግዚአብሔር መኖር የምናምንበት መጽሐፍ ቅዱስ መሆኑን እናያለን። ሌላው ከዚህ ጋር አብረን ማንሳት የሚገባን ጠባይ እግዚአብሔር ወይም ባህሪያት እግዚአብሔር የሚለውን
የእግዚአብሔር ጠባይ ወይም ባህሪያት ምንድናቸው ካልን እግዚአብሔር ራሱ ወዶ ፈቅዶ በገለጠልልክ ባሳየልክ መጽሐፍ ቅዱስ በሚመስክርልክ ስለ እግዚአብሔር የምንረዳቸው የምናያቸው ባህሪዎች አሉ ወይም ጠባዮች አሉ። የእግዚአብሔር ባህሪ የሚያቅ ማንም የለም ሊያቀው የሚችል ማንም የለም። የእግዚአብሔር ባህሪ ምሉ ምጡቅ ነው ግን በጠባይ ደረጃ ወይም የባህሪ መገለጫውን ነገሮች ግን እናነሳቸዋለን። አንደኛው እግዚአብሔር አምላክ ዘላለማዊ ነው። እግዚአብሔር አምላክ ዘላለማዊ ነው። እግዚአብሔር አምላክ ዘላለማዊ ነው ማለት ያለ የነበረ የሚኖር ሁሉም ያለ አምላክ መሆኑን ያስረዳናል ያሳየናል። እግዚአብሔር በዚህ ጊዜ ነበረ በዚህ ጊዜ የለም የማይባል አቤቱ አንተ ከጥንት ምድር መሰረትክ ሰማያት የእጅ ሥራ ናቸው እርሱ እነርሱም ይጠፋሉ አንተ ግን ትኖራለህ ሁላቸውም እንደ ልብስ ያረጃሉ እንደ መጎናጸፊያም ትጠቀልላቸዋለህ ይለወጣሉም አንተ ግን ያው አንተ ነህ አመታቶች ሁሉ ከቶ አልቁም ተብሎ የተነገረለት በቅዱስ ዳዊት በመዝሙር 101 ከቁጥር 28 እስከ 20 የተነገረ ቃል ነው ይቃል። ስለዚህ እግዚአብሔር አምላክ ዘላለማዊ ነው። በመዝሙረኛ በቅዱስ ዳዊት በመዝሙር 134 144 ላይ ምን ይላል ከቁጥር 13 ላይ መንግስትህ የዘላለም መንግስት ናት ጋትህም ለልጅ ልጅ ነው ብሎ እግዚአብሔር አምላክ የዘላለም ንጉስ እንደሆነ የዘላለም ንግስና መንግስት እንዳለው ይነግረናል። እኔ ፊተኛና ኋለኛም እኔ አምላክህ መጀመሪያምና መጨረሻም ነኝ ብሎ እግዚአብሔር አምላክ በትንቢተ ኢሳይያስ ምዕራፍ 44 ከቁጥር 8 ላይ ይነግረናል። ስለዚህ እግዚአብሔር አምላክ ዘላለማዊ ነው። ተጨማሪ መጽሐፍ ቅዱስ ክፍል በመዝሙር 89 ከቁጥር 2 ላይም ማንበብ እንችላለን። ሌላው እግዚአብሔር አምላክ ሁሉን ቻይ ነው። ኤልሻዳይ ነው። ሁሉን የሚችል ነው። ኤልሻዳይ ሁሉን ቻይ ነው። ምን ማለት ነው? እግዚአብሔር በባህሪው ሁሉን ቻይ ነው ሲባል ፍቅሩ መውደዱ ገደቡ ይህ ነው የማይባል ሁሉን የሚችል ለእርሱ የሚሳነው የሌለ መሆኑን ነው። ሁሉን ታደርግ ዘንድ ይቻላል ሐሳብን ሊከለክል የሚችል ከቶ ማንም የለም ብሎ ኢዮብ በ42ኛው ምዕራፉ ከቁጥር 2 ላይ ነግረናል። ሐሳብን ሊከለክል የሚችል ቅንጣት ማንም የለም ሁሉን ታደርግ ዘንድ ይቻላል ለእግዚአብሔር የሚሳነው ነገር አለ ነው። ለእግዚአብሔር የሚሳነው ምንም ነገር የለም። እግዚአብሔር ምንም ከመሆን የሚሳነው ነገር የለም ምንም። ለሙሴ መልአክ መስሎ ተገልጦለታል። ለድንግል ማርያም እግዚአብሔር ወልድ ኢየሱስ ክርስቶስ መልአክ መስሎ ተገልጦላታል። ለእግዚአብሔር የሚሳነው ነገር ሳይል ዓለም መፍጠር መፍረድ ማሳለፍ ለእርሱ የሚሳነው ነገር የለም። እግዚአብሔር ሁሉን ማድረግ የሚችል አምላክ ስለሆነ ለእግዚአብሔር የሚሳነው ነገር የለም የተባለው ለዚህ ሉቃስ 1 34 ላይ። ስለዚህ እግዚአብሔር ፍጹም የሚሳነው ነገር የለም። ሌላው እግዚአብሔር ሶስተኛ ነጥብ ሁሉን አዋቂ ነው። ኦምሊ ፕሬዘንት እንደሆነ ሁሉ ኦምሊ ሴንትም ነው። እግዚአብሔር በሁሉ ቦታ እንዳለ ሁሉ ሁሉንም የሚያውቅ ነው። እግዚአብሔር በሁሉ ቦታ አለ ሁሉንም ደግሞ የሚያውቅ ነው። እግዚአብሔር በዚህ ቦታ አለ በዚህ ቦታ የለም የማንለው እግዚአብሔር ይሄን አያውቅም ይሄን ነገር የማንለው ሁሉን አዋቂ ነው። ሁሉን አዋቂ ነው። አንዳንድ ጅሎች ንሳ ለእግዚአብሔር ነግራለሁ ቢሉ እግዚአብሔር ሳሰራው የሚያውቃል ከሰራ በኋላ የሚያውቃል። ሳትፈጠር ዛሬ ዓለም ሳይፈጠር እንኳን ዛሬ መተ ተፈጥሮ ይሄን ሳጥስ እንደምሰራ እግዚአብሔር ያውቃል። እግዚአብሔር የማያውቀው ምንም ነገር የለም። ስለዚህ እግዚአብሔር ሁሉን አዋቂ ነው ስንል በተለይ በመዝሙረኛው በቅዱስ ዳዊት መዝሙር 138 138 ወይም በቅንፍ 139 ከቁጥር 1 እስከ 4 ያለውን አንብብ። አቤቱ መረመርኸኝ አወከኝም አንተ መቀመጤንና መነሳቴን አውቀህ ሐሳቤ ሁሉ ከሩቅ አስተዋልህ ፍለጋዬን ረፍቴን አንተ መረመርክ መንገዶቼ ሁሉ ቀድመህ አወቅ ያመጻ ቃልን ባንደበቴ እንደሌለም ያለ ይናገር። ስለዚህ አስቀድመ መረመርከኝ አለ። እግዚአብሔር የማያውቀው ነገር የለም ማለት እግዚአብሔር የሌለበት ቦታ የለም። ጥልቁ በገባ አንተ በዛለህ አለ። ክንፍ አውጥቼ ወደ ጥልቁ በገባ አንተ በዛለህ ክንፍ አውጥቼ ወደ ላይም በርባ አንተ በዛለህ አለ። በሰሜን በደቡብ በምስራቅ እግዚአብሔር የሌለበት ቦታ የለም። ስለዚህ እግዚአብሔር ሁሉን አዋቂ ነው። እግዚአብሔር ሁሉ ቦታ ያለ ነው።
እነዚህ አራት ነጥብ። ሌላው እግዚአብሔር አብርሃምን ሰው የሚገበው ምሉ መሆኑን የምናየው አቤቱ አንተ እነሆ ቀድሞና ኋላ አውቀህ አንተም ፈጥራል እጅህ በላይ አድረክ ውቀትን በኔ ይልቅ ተቀደሰች ይበረታችም ናት ወደ እርሷም ለመድረስ አይቻለም ከመንፈስ ወሬት እሄዳለሁ ከፊትስ ወሬት እሸሻለሁ ወደ ሰማይ በወጣ አንተ በዚያ አለ ወደ ሲኦል ቦርድ አንተ በዚያ አለ እንድንስር ንጋት ከፍ ቦስ ወራንተውል ወደ ባህር መጨረሻን ብበር አንተ በዚያ አለ ያለ እግዚአብሔር በሁሉ ቦታ ያለ መሆኑን ይናገራል። ስለዚህ እግዚአብሔር ሁሉን አዋቂ ነው። እግዚአብሔር በሁሉ ቦታ ምሉ ነው፣ በሁሉ ቦታ ያለ ነው። አምስተኛ እግዚአብሔር ቅዱስ ነው። እግዚአብሔር ቅዱስ ነው። እግዚአብሔር ቅዱስ ነው ማለት ምን ማለት ነው? ከቅዱሳን የተለየ ቅድስና የባህሪ የሆነ አምላክ መሆኑ። እግዚአብሔር ቅዱስ ነው። አምላካችን እግዚአብሔር ከፍ ከፍ አድርጎ ቅዱስ ነውና ወደ እግሩ መረገጫ ስገዱ አለ ቅዱስ ዳዊት መዝሙር 98 ከቁጥር 5 ላይ። እግዚአብሔር ቅዱስ ነው። ቅድስናው ይህ ነው የማይባል የሰው ልጆች ቅድስና ይከፋፈላል። የቅድስት ድንግል ማርያም ቅድስና የመመረጥ ቅድስና ነው። የመላእክት ቅድስና የመጽናት ቅድስና ነው። የሰዎች ቅድስና የተጋድሎ ቅድስና ነው ወይም የጽድቅ ነው። የእግዚአብሔር ግን የባህሪው ነው። የሰጠው የለም ሊነጥቀው የሚችልም የለም። ባህሪው ራሱ ቅዱስ ነው። እንዲህ ነው ብለን የማናብራረው ቅዱስ ነው። ስለዚህ ቅዱስ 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 ብለን እናመሰግነዋለን። ስሉስ ቅዱስ ብለን እናመሰግነዋለን። እግዚአብሔር ቅዱስ ነውና ስለዚህ ነው በኢሳይያስ ምዕራፍ 6 ቁጥር 3 ላይ ቅዱስ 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 የሰራዊት እግዚአብሔር እያሉ መላእክት ሱራፌል ኪሩቤል አስቀድሞ ሲያመሰግኑት እንደነበረው ሰማው ያለም ይነገር። ለዚህ ነው የእግዚአብሔርን ቅዱስና ሊጠይቅ ሊመረምር የሚችል ማንም የለምና። እኔ አምላካችሁ ቅዱስ ነኝና እናንተም ቅዱሳን ሁኑ ያለው እሱ ነው። እኔ አምላካችሁ ቅዱስ ነኝ ብሎ ቅዱስ ማለት ልዩ ማለት ነው። እግዚአብሔር ልዩ ነው፣ የሚተካከል የለም፣ ከአማልክት ሁሉ የተለየ ነው። ለዚህ ነው አምላከ አማልክት ምንለው፣ እግዚ አጋስት ምንለው፣ ንጉሰ ነገስት ምንለው፣ አንተ አምላክ አይደለህም የአምላኮች ሁሉ አምላክ ነህ እንጂ እንለዋለን። አንተ ጌታ አይደለህም የጌቶች ሁሉ ጌታ ነህ እንጂ፣ አንተ ንጉስ ብቻ አይደለህም የነገስታትም ንጉስ ነህ እንጂ ብለን እግዚ አጋስት አምላከ አማልክት ወንጉሰ ነገስት ብለን እንጠራዋለን። እግዚአብሔር ቅዱስ ነው ስንል ልዩ ማለታችን። እግዚአብሔር ቅዱስ ነው ስንል እንከን ለናውጠለት በማይችል ንጹህ ምሉ የሆነ መሆኑን እናወራለን። ለቅዱሳን እንኳን ከርሱ ያገኙትን በረከት ንጽህና ሰጥቷቸዋልና። እግዚአብሔር ክቡር ነው፣ ንዑር ነው። ሊተካከለው ሊፈክረው ሊከራከረው ሊዋቀሰው ከሚችል የለም። ና ኑ ንዋቀስ አይደለም ሊዋቀሰው ከሚችል ማንም የለም አምላክ። ስለዚህ እግዚአብሔር ቅዱስናው የባህሪ ነው። ሌላው እግዚአብሔር ቅዱስ ነው ስንል እግዚአብሔር ባህሪው ምንድነው ስንል መንፈስም ነው። እግዚአብሔር መንፈስ ነው። እግዚአብሔር መንፈስ ነው፣ ርቂቅ ነው። ርቀት መንፈስ ስንለካ ንፋስ መልኩ ጥቁር ነው፣ ለኛ ላይናችን አይታየንም። ንፋስ ከነፋስ የሰው ልጅ ነፍስ ትረቃለች፣ ከሰው ልጅ ነፍስ መላእክት ይረቃሉ፣ ከመላእክት የመላእክት ህሊናቸው ሐሳቦች ትረቃለች፣ ከመላእክት ህሊና ሐሳብ በላይ ግን እግዚአብሔር ረቂቅ ነው፣ መንፈስ ነው። ለዚህ ነው ለእግዚአብሔር በእውነትና መንፈስ ይሰግዱለታል ያለው። ለዚህ ነው እግዚአብሔር መንፈስ ነው አለ። እግዚአብሔር መንፈስ ነው፣ በሰማይ የእጅ ስራ ናቸው፣ ወደ ማደሪያም እንገባ ዘንድ እግሮችም በሚቆምበት ስፍራ እንሰግዳለን ተብሎ ለኛ ቢነገረንም እግዚአብሔር ግን ረቂቅ ነው። ሰው ይገባው ዘንድ ማደሪያውን ቢያሳየንም ቢገልጥልንም እግዚአብሔር ግን መንፈስ መሆኑን ልናምን ልናውቅ ልረዳ ይገባል። መሰወሪያውን ጨለማ አደረገ፣ በዙሪያውም ድንኳኖች በደመናት ውስጥ የጨለማም ውሃ ነበረ ብሎ መሰወሪያውን ጨለማ ያደረገ ማንም ሊያየው ማንም ፈልጎ ሊያገኘው የማይችል እውነተኛ መንፈስ የሆነ አምላክ መሆኑን ቅዱስ ዳዊት በመዝሙር 17 ከቁጥር 11 ላይ ይነግረናል። ስለዚህ እግዚአብሔር መንፈስ ነው። ሌላው እግዚአብሔር ጻድቅ ነው። ጻድቅ ማለት እውነተኛ ማለት ነው። ራሱ እውነት የሆነ ነው። እውነተኛ ለሰዎች የሚገለጸው እግዚአብሔር ግን እውነት ነው። ራሱ እውነት ዮሐንስ 10:17 ላይ የሚለው የእውነት ቃል
እውነቱን አትላቸዋለሁ ብለ እርሱ ራሱ እውነት ስለሆነ እውነት ስለሆነ እግዚአብሔር እውነት ነው የምንታመንበት የምንከተለው የምንጸናበት እውነት ነው እግዚአብሔር እውነት ነው ሌላው እግዚአብሔር ፍቅር ነው እግዚአብሔር ፍቅር ነው የፍቅር ልኬቱ የማይገለጥለት በተለይ ቅዱስ ዮሐንስ በመልእክቱ በምዕራፍ 4 ላይ በአንደኛ መልእክቱ በደንብ አርጎ የተናገረው ይሄን ነው ኃጢአተኛን የማይጸየፍ ስለ ሰው ልጅ ሲል አምላክነት እንደመቀበል ሳይቆጥር ዝቅ ያለ ከአዳም ጀምሮ እስከ መምጣቱ እስከ መገለጡ ድረስ ለሰው በደል ይቅርታን ሲቀበል የሰው ልጅን ኃጢአት ይቅር ሲል ፍቅሩ ሲገልጥ የነበረ አምላክ ነው አዳም በደለ አዳም ለመፈለግ የመጣው ማን ነው እግዚአብሔር እኮ ነው ኖ በደለ ኖ ፍለጋ የመጣው ማን ነው እግዚአብሔር እኮ ነው አብርሃም በደለ አብርሃም ፍለጋ የመጣው ማን ነው እግዚአብሔር እኮ ነው እንዴ ሙሴ ነፍስ ገሎ በህዝቡ ላይ ኮ ሾሞ እርሱ ነው አንተ ነፍስ ገዛ ያህልላለው ነፍስ ገላይ ሙሴ አለቃ አርገው የከዳውን ዶሮ ሳይጮ የከዳውን ጴጥሮስን የበሰረኛ አርገው ከዚህ በላይ ምን ፍቅር አለ ይሁዳ በድሎት በፍቅር እስከመጨረሻ ድረስ ይወደውና ፍቅር ይሰጠው ነበር እግዚአብሔር ፍቅሩን ሊገለጥ ሊንገልጥ የማይችል ነው እግዚአብሔር እኛን ይወድድን ሳይፈጥረን በፊት ነው ፈጥሮን እንደምንበድለው ያውቃል ባጥን እንደምንጨመለቀቀ ግን ካለው ጥልቅ ፍቅር እግዚአብሔር እኛን ወደን ስንበድለው እንኳን ይቅርና ይታመን አምላክ ነው ስለዚህ ፍቅሩ ምዕሉ ነው ፍቅሩ ገደብ የለው ነው ፍቅሩ ድንቅ ነው ዛሬ የምናስበው ዘወረደ ብለን እንጠራው ይሄ የፍቅሩ ምሳሌ ነው ዘወረደ ማለት እኮ ፍቅሩን ያየነበት ነው አምላክ ከሰማይ ሰማያት ዝቅ አለ ለመላእክት እንኳን ያደረገውን መላእክት እኮ በቅድስና በለጡን እንጂ በፈጠረ የሰው ልጅ ነው ይበልጥ የሰው ልጅ እንደ መልካችን እንደ መሳችን ይፈጠር ብለው እግዚአብሔር በፈጠረ የሰው ልጅን አከበረው ፍቅሩን ገለጠለት ግራ ሲፈጠረው መላእክትን እንዲሁ ባሳፈጠራቸው ከመላእክት እስከ ሰው ልጅ ድረስ ያለውን በነግር ፈጠረ የሰው ልጅን ግን በሐሳብም በሐልዮ በነቢብም በነግግር በተግባርም ፈጠረው በፈጠረ ክብር የሰው ልጅ ይበልጣል ከመላእክትም ከእንስሳም ፍቅሩን ይገልጠለት ዘንድ መዋለድን ከእንስሳ ሰጠው ዕውቀትን ከመላእክት ሰጠው ዓለመሞትን ከመላእክት ሰጥቶ ሟቸትን ከእንስሳ ሰጥቶ ሟችም የማይሞትም ነፍስና ስጋን አዋህዶ በኋላም በመልኩ ፈጥሮ አክብሮ ፍቅሩን የገለጠለትን ሰው በድሎት እንኳን ይቅር ለማለት ታማኝ አምላክ ነውና እግዚአብሔር ድንቅ የሆነ ፍቅር የሆነ አምላክ ነው የምናመልከው ስለዚህ ዛሬ እዚህ ጋር እናብቅ ቀጣዩን ክፍል በቀጣይ ጊዜ እንነጋገራለን ጥያቄዎች ካሉ ሐሳቦች ካሉ እንከልሳለን እንነጋገራለን ስለዚህ ዛሬ ተማማር ነው ሃይማኖት የቃል ትርጉሙ ምን እንደሆነ የሃይማኖት መነሻ ምን እንደሆነ ሃይማኖት ለማን እንደሆነ ሃይማኖት ለምን እንደምንቀበል የሃይማኖት መሰረት ምን እንደሆነ የሃይማኖት ምንጭ ምን እንደሆነ ሃሎተ እግዚአብሔር የሃይማኖት እግዚአብሔር ወይም የእግዚአብሔር መኖር ማረጋጫዎች ምን እንደሆኑ ባለተ እግዚአብሔር ቀጣይ ደግሞ አስማተ እግዚአብሔርና ወደ ምስጢራት እንሄዳለን እዚህ ጋር ቆየን አመሰግናለሁ ወስብሐት ለእግዚአብሔር ቃልዮት ያሰማልን እንግዲህ ላንዳንዶች የቤተ ክርስቲያን መሰረታዊ ትምህርት ለብዙዎቻችን እንዲረዳን ቤዚክ ዶክትሪን የቤተ ክርስቲያን ትምህርት ላይ ያለውን እውነት እናሳያለን ያው ዛሬ ከሃይማኖት አንስተው የእግዚአብሔር መኖርን በምን መገለጥ ይችላል የሚለውን ነገር ይዘን ስለ እግዚአብሔር መኖር ደግሞ እነማ ማስረጃ ይሰጣሉ የስነ ፍጥረት የስነ ምግባር ወይም ህሊና ወይም ሞራል እንዲሁም ደግሞ ታሪክ ስለ እግዚአብሔር መኖር የመኖር ማስረጃ የሚያሳዩበት ነገር አለ ታዲያ ይሄ እግዚአብሔር እንዴት ነው ሲባል ዘላለማዊነቱን ሁሉን ቻይነቱን ሁሉን አዋቂነቱን ምዕሉ ወይም በኩሌነቱን እንደገና ቅድስናና ጻድቅ እንዲሁም ደግሞ ፍቅርነቱን ማንነቱን የተገለጠበት የቤተ ክርስቲያን ትምህርትን አስቀምጠናል እግዚአብሔር ቢፈቅድና ደግሞ ብንኖር ነገ
ሚስጥረ ስላሴ የሚለውን ትምህርት ደግሞ በእንዲህ ሁኔታ እንቀጥላለን። ከዛ እንዲያለን ትምህርቷን ለትውልዶች እናደርጋለን። ቅድም ደግሞ እንደተባለው ወንድማችን ዘማርያም ሌሎችም ደግሞ በሌላ ትምህርት ያውን ቤዚክ እና ወሳኝ አሁን በዚህ ላይ እንግዲህ ጥያቄ አለኝ የሚል ትውልድ ካለ መጠየቅ ይችላል ማለት ነው። እና ቤተክርስቲያኒቷን አታቁም የምንለውም በምክንያት ነው። እና ይህንን በቅንነት ተረዱ። ጥያቄ አለኝ ዛሬ በተማርነው ዙሪያ የምትሉ ካላችሁ እንትን እናደርጋለን። ምናልባት ፍቅረ አብ ለመምህር ሚካኤልም ለወንድማችን ሄኖክም ይህንኑ ትምህርት በውስጥ በቴሌግራም የላኩልን ኮፒ ፔስት አድርግላቸው። ስለዚህ ይሄ ወሳኝ ትምህርት ነው ማለት ነው። ቃለ ሕይወት ያሰማልን አትሉም? ጥሩ ነው። ቃለ ሕይወት ያሰማልን አትሉም? እስኪ ፕሮቴስታንት ሆኖ ዛሬ ይሄን ትምህርት የተማረ ሰው ሰባት ቁጥር ይጻፍልኝ። እስኪ ፕሮቴስታንት ሆኖ ይሄን ትምህርት ዛሬ ተምሬያለሁ ሰማው የሚል ሰው ካለ ምልክት ይስጠኝ። ፕሮቴስታንት ሆኖ አሁን ወንድማችን ያስተማረው እንዲያቆም ፍቅረ አብ ሰምቻለሁ የሚል ካለ እስኪ ምልክት ይስጠኝ። አይዟችሁ፣ አሁን 260 ሰው ምናምን ሰምቷል። እና እሺ፣ የኔ ባዩ ላይ ተቀምጧል እያላችሁ ነው። ኦልሞስት በዩቲዩብ በቲክቶክ 150 ሰዎች ነበሯችሁ፣ ከዛ በላይ በዩቲዩብ ላይ ከመቶ ሰው በላይ እየሰማችሁ ነበር። እና እስኪ ፕሮቴስታንት የሆነ ሰው የሰማ አለ ይህን ትምህርት? ካለ ሰባት ቁጥር ይጻፍልኝ። ያው ብዙዎች ግጭትና ምናምን ላይ ነው የሚገኙት እና እንደዚህ አይነት ሰከን ያለ ትምህርት ላይ ብዙዎች አይገኙም። መልካም። ስለዚህ ኦልሞስት ካሰብኩት ሰዓት በጣም ረዥም ሰዓት ሄደናል። ቃለ ሕይወት ያሰማልን። ከልብ ነው የምናመሰግነው። ሁለት ሁለት ደቂቃ እድል ልስጣችሁና ሶስታችሁ ትናገሩና በጸሎት እንዘጋለን። ጊዜ መጠቀም ስላለብኝ ሁለት ሁለት ደቂቃ እድል ልስጣችሁ እና ያው እናንተም በውስጥ ተነጋግረን እንደዚሁ ታስተምራላችሁ ማለት ነው። እሺ፣ ሶሎሞን አለክ? እሺ፣ መምህር ሚካኤል አሎ። እሺ፣ ምንም የምጨምረው ነገር የለም። ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። እውነት ይሄ ነው መሰረታዊ ትምህርት ነው፣ እኛን የሚያነጻን መስመር የሚያስይዘን እና በእውነት ቆንጆ አድርገው አስተምረውናል። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በቀጣይም ተቀድቶ ደግሞ ቢቀመጥም ብዙ ነገሮችን በዝርዝር ለማወቅ ለመረዳትም መሰረታዊ ትምህርትም ከመሆኑም አንጻር መሰረት ለመያዝ በጣም ያገዛል እና እግዚአብሔር ይስጥልን ቢኒ። በዚህ መብርታት ነው ያለብን። እኛም ያቅማችንን እግዚአብሔር እንደፈቀደልን መጠን መዋጮ እናደርጋለን። እግዚአብሔር ይጨመርበት። እግዚአብሔር ይስጥልን ወንድማችን ፍቅር አበርታልን፣ ቃለ ሕይወት ያሰማልን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። መልካም መልካም። አሁን ነገ ይሄ ትምህርት ተቆርጦ ከመጽሐፉ ጋር ጎን ለጎን በጥሩ ሁኔታ ተቀነባብሮ ሰለሞን አለ አደለ፣ እየሰማኝ ነው አደለ? እና ተደረጎ ይለጠፋል ማለት ነው። እና ልክ የሚቀጥለውም ቀን ትምህርት እንደዚሁ ይቀጥላል ማለት ነው። እና በጣም ነው የምናመሰግነው። የቤተክርስቲያን ትምህርት ይሄ ነው። ይህን ትምህርት ሳያውቁ የሚወጡ ሰዎች አያስቋችሁ? አያሳዝኗችሁ? ቤተክርስቲያን ላይ ሐሰት ሲሰብቁ አያሳዝኑ? በጣም ነው ያሳዝኑኛል። ይሄ ነው። እሺ፣ ይሄ ነው። ሁለት ደቂቃ። እሺ፣ የተወደዳችሁ እና የተከበራችሁ የእግዚአብሔር ቤተሰቦች ሁላችሁንም በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። ቢኒ እንዴት ነህ? ሁላችሁንም ዛሬ ድንቅ ድንቅ ነገር ተነስቷል። ምናልባት ለባለ አእምሮ እንግዲህ
ጆሮ ያለው ይስማ ነው የሚለው መጽሐፍ ቅዱስ። ስለዚህ ጆሮ ያለን ሁላችንም እንግዲህ ለትዕቢትም ለተንኮልም ሳይሆን ተሸጉጠን ለህይወት ሁሉን ነገር ብንሰማ ብናስተውል ህይወትን ይዘን እኛንም ሀገራችንንም ማቅናት እንችላለን። እና እምቢ ካለን ያው እንግዲህ እግዚአብሔር አምላክ እንዳለው እምቢ ካለን ያው ሰይፍ ነው የሚጠብቀን ሁላችንንም። ስለዚህ ወንድማችን በእውነት ቃለ ህይወትን ያሰማልን፣ ቃለ ህይወትን ያሰማልን፣ ቃለ ህይወትን ያሰማልን። እግዚአብሔር አምላክ በጸጋው በቸርነቱ በፍቅሩ በጥበቡ እንግዲህ ይጎብኝልን እንላለን። ሁለት ሀሳቦች ብቻ ልናገርና ልጠቅልል። የመጀመሪያው እንግዲህ የማቴዎስ ወንጌል ምዕራፍ 22 ከቁጥር 29 ላይ የእግዚአብሔርን ኃይልንና የመጽሐፍ ቅዱስን ቃል አታውቁምና ትስታላችሁ ይላል። ስለዛ እንግዲህ ስለ ሰማያዊ ስነ ስርዓት ሲጠይቁት ስለ ሚስት እየወጡ እሱ እንግዲህ ዘላለማዊ ህይወትን ሲነግራቸው ብዙ ጊዜ ባለማስተዋል ይህንን ጥያቄ ሲጠይቁት ይህንን መልስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰጥቷቸዋል። ስለዛ ማስተዋል ከሌለ የእግዚአብሔር መንፈስ ቅዱስ አብሮን ከሌለ ቅንነቱ በጎነቱ ከሌለ እንግዲህ እንደ ሳትን ነው የምንኖረው። ሌላኛው ምናልባት ጠዋትም አንድ ቤት በአንድ አስተምሮ ላይ ተነስተን እያወራ ነው ነበረ። አሁንም ምናልባት በተለያየ አይነት አጋጣሚ ሊነሱ ይችላል። የአማናውያን ወይም ደግሞ በሌላ ቤተ እምነት ያሉ እህት ወንድሞቻችን ምናልባት ወንጌልን ለማስፋፋት እውነትን ለመጠቆም በተለያየ እንደዛ እያሉ ሊነሱ ይችላል። ግን አንድ ነገር ማረጋገጥ የምፈልገው በተለይ ፕሮቴስታንት ወንድሞቻችን በዛ ቤት ያላችሁ እንግዲህ የጀመራችሁት መንገድ ያዋጣናል፣ ያዛልቀናል ብላችኋል። እንግዲህ እግዚአብሔር በጊዜው መልስ ይሰጣል። እግዚአብሔር መልስ ሲሰጥ ነው ለሁሉ ነገር ሁሉ ውብ የሚሆነው እና ግን ለእኛ ለኦርቶዶክሳውያን አስረግጬ የምነግራችሁ ነገር ቢኖር ምንድን ነው? በዛ ቤት የሚመለከው ኢየሱስ ክርስቶስን ድንግል ማርያም የወለደችው ኢየሱስ ክርስቶስ አይደለም። ይህንን 100% አስረግጬ እነግራችኋለሁ። አሁን የምላችሁ ይህንን ነው። እመቤታችን ቅድስት ድንግል ማርያም የወለደችው ክርስቶስ አይደለም እየተሰበከ ያለው እየተነገረም ያለው ይህ አይደለም እና ይህንን እንድታረጋግጡልኝ ይፈልጋለሁ። ምክንያቱም በዶክትሪንም በተለያየ አይነት ሁኔታ ፈትሸን አይተነዋል። ስለዛ ያው ከፍሬያቸው ታውቋቸዋላችሁ ተብለናል። ስለዛ እንግዲህ ልቦናንም አእምሮንም መልሶ ላለመሳት ቀና የሆነውን ኦርቶዶክሳዊ ወይም ደግሞ ትክክለኛ ቀጥተኛ ትምህርት ከወንድሞቻችን ተምረን በመጽሐፍ ቅዱስ መዝነን አይተን እንግዲህ ዘላለማዊ ሕይወት የሚባለውን ነገር ለመውረስ ቆም ማለት እንደሚጠበቅብን ማስተዋል እንደሚገባን የሚያሳዩ ነጥቦች ናቸው። ስለዛ ይህንን ከመሰረቱ አውቀንና ተምረን እንግዲህ ቀናይቱ መንገድ ላይ ደግሞ እግዚአብሔር አምላክ መንገዳችንን በዛ አድርጎልን ሕይወትን ዘላለማዊ ሕይወትን የምንወርስበት የምናገኝበት እንግዲህ በጎ እድል ለሁላችንም ይፍጠርልን ነው የምንለው። እንግዲህ እግዚአብሔር አምላክ እኛ ከማናየው እሱ ከሚያየው ደግሞ ከክፉ አውሬ ሁላችንን የሚጠብቀን በሃይማኖት ያጽናን፣ ከከፋው ነገር ሁላችንን የሚሰውረን፣ ከጠላት አይን ሁላችንን ወንድሞቻችን በዚህ የሚታገሉትን ሁሉ ከጠላት አይን ይሰውርልን። እማምላክ ወላዲት አምላክ ቅድስት ድንግል ማርያም እሷ እንግዲህ ሁሉም የልፋቱን ቀናይቱን መንገድ የሚከተሉትን ሁሉም የልፋቱን አይታ ተመልክታ አትተውብን እላለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አሁን ወንድማችን በተናገረው ነገር ላይ አዎ፣ አንድ አይነት አይደለም እኮ እነሱም እያሉ ነው። ግን የቱ ትክክል ነው የሚለውን ነገር ነው እኛ እያስረዳን ያለ ነው ማለት ነው። እና አሁን አንዳንዶች በስመ አብ ኧረ እንደዛማ እንዴ ምናምን እንዳትሉ፣ ምናልባት ሄለን ላይ ነው የቀለሜ ንግግር ያለው። ሄለን ላይ ነው። ሄለን አለሽ? ሄለን አለሽ? ሄለን ልካሌ ነበረ። እኛ የኦርቶዶክስ ኢየሱስን አንከተልም የሚል ነገር ሲናገር ሁሉ ትሰቡታላችሁ። ሄለን ላይ ነው ያለው ዲያቆን ፍቅራ። እስኪ ሄለን ላይ ቼክ አድርጉ። ሄለን አለሽ? ሄለን ካለሽ ቼክ አድርጋት።
ሄለን ሄለን ካለሽ እሺ ሄለን ካለሽ ነይ እሺ ማርታ ጤና አስተለን ሰላም ሰላም ጤና አስተለን ሰላም እሻችሁ እንዴት ናችሁ እግዚአብሔር ይመስገን እግዚአብሔር ይመስገን ቀደም ገንዳ ብታስጣችሁ ለምን እንዳስጣችሁ አላውቅም ምን አልሽ ቀደም ገብቼ አወርድ ከየት ነው አላወረድሽ ለምን እናወርድሻለን አላውቅም አውቅ ከኤሮፕ ነው ከየት ቤተ እምነት ነው እንደ ኦርቶዶክስ እሺ እሺ ጥያቄሽ ምንድን ነው ኧረ እኔ ጥያቄ የለኝም እኔ ብዙውን ጊዜ ያዳምጣለሁኝ ግን ቅድም ገብቼ ስላወረዳችሁ ለምን ብዬ ነው አሁን የገባሁት። እንግዲህ እኛ አላወረድንሽም እና ምናልባት ኔትወርክሽ ከሆነም አላወቅም። ኖ ኖ እኔ ቤቴዎች ኔትወርክ በደንብ አለ። ትላንትም የሆነ ቦታ ገብቼ አንድ አባት ይፍቱኝ እያሉ ገብቼ ይፍቱ ለማለት የሚያውቁት ሰው ሲመጡ እኔን አወረዱኝ። በጣም አሳዝናል። ግን ስለተደገመ ነው ዛሬ የተናገርኩት። እናንተ ጋርም ቅድም ገብቼ አወረዳችሁ። እባክሽን እኛ እንደዚህ አይነት ነገር የለንም። በአጭር አማርኛ አናቅሽምም አንቺንሽ እንትን የምትይን የምታቂን። ስለዚህ አላደረግንም። እየሰማሽኝ ከሆነ ማለት ነው። እና ክሱን እንትሆና ክሱን እንትሆና አሁንም ለሌላ ጊዜ ደግሞ ለምሳሌ እኛ ጋር ገብተሽ ከነበረ መምህራኖች ከመጡ ምን እንልሻለን? እንግዲህ እህት ማርታ እናወርድሽና ያወረድንሽ ደግሞ ያው ቦታ ለማስያዝ ነው። ግን አላደረግንም። ምንም ችግር የለም እኮ እንደዛ ብባል ምንም ችግር የለም። ግን ዝም ብዬ አላደረግንም። እኔ ሆነኝ እዚህ ጋ ያለሁት ዛሬ አላደረግንም። ምናልባት እየሳብንሽ በመሀል ኔትወርኩ ሌት የሚያደርግሽ ከሆነ ወርደሽ ሊሆን ይችላል ማለት ነው። ስለዚህ ምንም ይሄ እንትን ምንም ችግር የለም። አይ ለምን ብዬሽ ሌላም ቤት እንደዚህ ያወረዱኝ ምናምን ደግሞ ለምትዩ ምናልባት መምህራን መተውባቸው እነሱን ለማስቀደም እንደዛ አድርገውም ሊሆን ስለሚችል በቅንነት ተረጂ እናመሰግናለን። ኦኬ፣ እግዚአብሔር ይስጣችሁ። ተባረኩልኝ። ሰላም ደሩ።